በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም ይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ምስጋና እንደማያቋርጥ ጅረት ላንተ ይፍሰስ። እናታችን ቅድስተ ቅዱሳን እመዬ በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት በሥላሴ ፊት የከበራችሁ የተወደዳችሁ የፈቃዱ የትእዛዙ ሁሉ አገልጋዮች የእኛም ተራዳዮች አማላጆች ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን አባቶቻችን እናቶቻችን እንዲሁም ቅዱሳን ሰማዕታት አባቶቻችን እናቶቻችን ስማችሁ ይክበር ይመስገን አሜን። እንደምን ሰነበታችሁ ወገኖቼ፣ ኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ህዝቦች፣ በዚህ ክፉ ዘመን በጠፋ ትውልድ መሃል ፈቃደ እግዚአብሔርን አውቃችሁ ተረድታችሁ ሰምታችሁ በጽናት እየተመላለሳችሁ ያላችሁ እግዚአብሔር በዚህ ዘመን መርጦ ልጆቼ ብሎ የጠራችሁ በእምነት የተወደዳችሁ ወገኖቼ ሁሉ እንደምን ሰነበታችሁ? እኛ ቸሩ መድኃኔዓለም የተመሰገነ ይሁን ሰላም ነን፣ ደህና ነን። እርግጥ ወቅቱ አሳሳቢ ወቅት ነው። ሰው እርስ በርሱ ለመተሳሰብም ወንድሙንም ወገኑንም ለማሰብም በጣም እየተቸገረ ያለበት ጊዜ ነው። አንዳንድ ወገኖቻችንም እንዲሁ በእምነታቸው ምክንያት በአንዳንድ ምክንያትም የሚፈተኑበት ወቅት ነው። ይሁንና እግዚአብሔር ሁሉንም ፈተናዎች ሁሉንም ችግሮች ሁሉ ሲመጡ ለጠራቸው ልጆቹ ወደ መልካምነት የሚወስዳቸው ተምረው ተረድተው ጸንተው በቅተው ለበጎ ቀን እንዲደርሱ የሚያደርግበት አካሄድም ስለሆነ እግዚአብሔርን በነገር ሁሉ እያመሰገናችሁ በትዕግስት ማለፍን፣ በእምነት መጽናትን፣ በፍቅር መመላለስን
ከነበራችሁ በሳት ጎሉ መጓዝን እንድትወዱ ባለፈው የተላለፉ ደብዳቤዎችን እንደ ቸሩ መድኃኔ ዓለም ፈቃድ በጽሑፍ ያነበባችሁትን ለመላው ዓለም ሀገራት የተበተነውን ደብዳቤ ያው በጽሑፍ አይታችሁታል ነገር ግን የሚበዛው ሰው ከጊዜ ማጣት በተለያየ ምክንያት በድምጽ ቢሰማው ስለሚወድ በንባብ ልናሰማችሁ ስለወደድን ነው ዛሬ የተገናኘ ነው ያው ብዙ ሰው ከማንበብ ይልቅ በድምጽ መስማቱን ስለሚሻው ነው ስለሚመቸውም ይፍላጎቱ እንዳለም ስለተረዳን ነው በድምጽ እንድትሰሙት የወደድ ነው እንግዲህ ደብዳቤዎቹ በሰባት አምስት 2016 ዓመተ ምህረት ተለቀዋል ለ180 አገሮች ላላነሰ ተበትነዋል ይህ በአብዛኛው እንደደረሳቸውም እርግጠኛ ሆነናል የሁሉም ደብዳቤዎች ደግሞ ቁጥር የጨበጡ ናቸው ፊርማም አለባቸው ማህተብም አለባቸው አንድ ደብዳቤ ሊያሟላ የሚገባውን ያሟሉ ናቸው ያነበባችሁ ሁሉ እንደተረዳችሁት ደብዳቤዎቹ ሰባት አይነት ይዘትና ባህሪ አላቸው እነዚህም በአንደኛ ደረጃ ለምዕራባውያን ይሄ በአሁኑ ጊዜ ምድርን ጎልተው የያዙት ሰልጥነናል አድገናል የሚሉትና የነሱ አጃቢና አለቃና ምንዝሮች በሙሉ በቀጥታ ይመለከታቸዋል የተባለውን በሙሉ 54 ሀገሮች ይሆናሉ ለነሱ የተላከ ይሄ አንደኛው ደብዳቤ ነው እንደነ አሜሪካን እንግሊዝን ጨምሮ ያው ደርሷቸዋል ለየራሳቸው የተላከ ነው የሁሉም ደብዳቤ ዓላማ ከእግዚአብሔር የተቆረጠውን ከፍተኛ ቅጣትና የፍርድ ክንዋኔ ያውቁ ዘንድ እናም እግዚአብሔር በኢትዮጵያ የዓለም ብርሃናዊ መንግስትን እውን ለማድረግ ተከታታይ እርምጃዎችን የሚወስድበት ሌላኛው ምክንያትም እንደሆነ የሚገልጽ ነው እርምጃውም የፍርድ አፈጻጸሙ መሰረታዊና ይሄ ያሁኑ አካሄድ ፍጹም ስርነቀል እንደሚሆን የኢትዮጵያ ዓለም ብርሃናዊ መንግስትም እውን ካልሆነ የማይቆም እነሱንም ለፍጻሜው የፍርድ ክንዋኔ ውስጥ እንደሚከታቸው 18 ዓመታት ሙሉ የተሰማውን አዳምጡ ንስሐ ግቡ ፍርድ ነው የእግዚአብሔር ተግሳጽ ነው ተብሎ ወቀሳውን ግሳጼውን ሁሉንም አስተላልፈን ሊሰሙ ስላልወደዱ እግዚአብሔር ደግሞ ሰዓቱ ስትሞላ የራሱን ፍርድ የሚያከናውን በመሆኑ ያንን ወደ ተግባር የሚያመጣ በመሆኑ ነው እንግዲህ እነዚህ ሰባት ባህሪ ያላቸው ደብዳቤዎች የተጻፉት አንደኛው ይሄ ነው ሁለተኛውም ደብዳቤም ደግሞ ለቻይናና ለህንድ መንግስት ይሆን ዘንድ የተቃኘ ሲሆን የነሱን አይነት ያምልኮት ባህሪ ያላቸው ያገዛዝ ባህሪ ባህላቸው የማህበራዊ ህይወታቸው ሁሉ ተመሳሳይ የሆነ የነሱም ተጽዕኖ ያረፈባቸውና በነሱ ዙሪያ የሚሸፈኑትን የሚያካትት ነው ለነሱ የተላከው ደብዳቤ የቻይናና የህንድን ብላችሁ ብትመለከቱ የሌሎችም ይህ ደብዳቤ የሚመለከታቸው አገሮችም አሉ እንደ ስሪላንካ ቪየትናም ካምቦዲያ ማይማር ምናምን የሚባሉ እነዚህ አገሮች በተለይ ኤሽያ ውስጥ ያሉት በዚህ ደብዳቤ ተካተዋል ማለት ነው ሶስተኛው ለግሏ ለራሻ ብቻ የተጻፈ ደብዳቤ ነው ይህ ደብዳቤ የራሻን መንግስት ባህሪና የህዝቡን ባህሪ ቃኝቶ የተጻፈ ነው ግን በእሷ ባህሪ ውስጥ ያለ ሌላ መንግስትም ካለ ይሄው ደብዳቤ የማይፈትሸው ነገር የለም ያው ሁሉንም ይቃኛል ደብዳቤዎቹ በሙሉ ግን ለአንድ ሀገር ብቻ የተከለሉ አይደሉም ለ54ቱ ብቻ የተካለሉ አይደሉም ከዚህ ከሰባቱ ደብዳቤ ውስጥ
عند هاجر بزوجهم بهاريوش ليا قاتت يجلال الزوجة تتقصوتن يا مولل كام مولل ده مو بس أبا مولل ولك يتأيك بطال مالهم أراد تانية ولا عرب أجرات نساودين مسل أجروش النزي بتلي أجزازة شو إسلامنا مريونه وين مسلمنا مر أجزازنا منا كيدو يميلوا أجروش باب زانيو هن دبدبي يملك تاجوال ودنا سمت الأقوال ليلا وعمستانيو دبدبي باب زانيو أجروش قاتتنا يدمو دهانا شو مبالو تناجروش بمولاي قاتتنا ندبهاري شو يميك أنيا شو نو النسلم عند زوجي عمستني أدب دبي شفنا شوال. سلا دهنا تو سلا بلسجن نادر لم دب دبي وشيت تصافوت. بجزابير فيت مني مسلا لو تبلو. تمزنو تلك تيت ست عشوا. فرد ملي هون دم يجب بجزابير يوسن وصلونه يانو يتجلس الله شالو. خلاي بسوستني عندنا غر قاچو يراشا منجست أربع مسك أند ميني تسطو. بزوجي أرثوذكس منتن كتلو يمكتلو وده متو ميتاجو متو مليون ميتاجوز بوشارلو أشوا. إيه منجست بقطعتم بتكساتم يملس يهون على تبلو ملاش قطعتي تبقى قوالي لال. قدي ملاش قطعت كتسات أبوها لا بزم ما يملس كونه دمو. እንደሌሎ ቹሉ ከፈተኛና ጉዳቱን ጥልቅ ሆነ እንደሌሎቹም ቁጣቱን ሚከብድ ቁጣት ሊጠብቀው ይችላል ግን ትንሽ የማሰበያ ጊዜ እንዲያገኙ ተብሎ ምናልባት በመላሽ ቁጣት የሚመለሱ ህዝቦች ሊሆናሉ ተብሎ ነው ቀኑ 15 ቀን ተጨምሮ ገደብ ተሰጥቶ ለነሱ የ45 ቀን እድል ተሰጠ የተቀሩት በሙሉ ግን የሰላሳ ቀን ጊዜ ብቻ ነው ተሰጣቸው የቫቲካንና የኢትዮጵያ ጉዳይ ግን ልክ ደብዳቤው ከተለቀቀ ጀምሮ ምንም ገደብ የሌለው ነው የጊዜ ገደብም የማሰበም አልተሰጠም ቀጥታ እግዚአብሔር በወሰነው ሰዓት እነሱ ላይ ቁጣቶች ሁሉ ተፈጻሚ ነው የሚሆኑ ድንገትም ነው የሚጀምሩት ማንንም እዚህ ሰዓት እዚህ ደቂቃ የሚለው የለም ሁሉንም እግዚአብሔር ባወቃት ሰዓት ሁሉ ነገር ይጀምራል ከተጀመረ በኋላ ወገኖቼ منم ميقوم نغير يلم ياتي اغزابير فقادنا حساب اسكال تساكاش درس حسابو اون اسكالونا درس منم عينت مدرايم سماي مايلا يقومو يهن لب لتلو ياسفلغال لفاتيكان انغدي سدستانيو لفاتيكان يتصافه نو الناسو ب الكاثوليك امنت معناته نو الكاثوليك منغستنات اون كاثوليك اند منغستنات بطاليان سرونا غن راسو أنشلا منغستنات كاثوليك منغست لفاتيكان كاثوليك منغست يتلاكن ينن امنت كوز طويوتت منافقان يفلفل اتشاچو مالتنو كريستيان نن يميلو كما سراتو دمو كريستنان ياتفو يونت منغد يافر رسوس لهونا بزون سعو دامن بالنسو جوست سلال يا ايه لنسو لبچا تزغايتو يتلاك دب دابي يجزي قدب ሳይ ሰጠው እነሱ ላይ ተግባራይ እንዲሆን ወጪ ተደርጓል እንግዲህ እግዚአብሔር በወሰነ ሰዓት የነሱን ጥፋት ይጀምራል ሰባተኛው ለኢትዮጵያ መንግስትና ህዝብም ነው ይሄም እንደዚሁ የኢትዮጵያ መንግስት የጉዳይ ባለቤት ሆኖ እግዚአብሔር የመረጣት መንግስት ኢትዮጵያን ያከበራትን የወደዳትን ኢትዮጵያን በውስጧም ያሉ እግዚአብሔር የወደዳቸው ህዝቦች ጥቂትም ቢሆኑ በመኖራቸው ይህ መንግስት የሁሉ መልእክት ሲፈስ የሁሉ ነገር ሲከናወን የእግዚአብሔርን ህዝቦች በመበደልም ላይ ስላልና በመጉዳት ላይ ስላል ህዝቡንም በማመስ ላይ ስላል የግዴታ ፍርዱ ፈጣንና ቶሎ መከናወን የሚገባው በመሆኑ ጊዜ ገደብ ሳይሰጠው ለዚህ መንግስትም ለጠፋው ህዝብም ሁሉን የሚዳኘው ደብዳቤ ሰባተኛው ሆኖ ተልቋል እንግዲህ ወገኖች ሁሉም እነዚህ ሰባት አይነት ደብዳቤዎች ለሁሉም ተልከዋል ሁሉም ደብዳቤዎች እንዳገላለጻቸው ሁሉንም ማገር የሚዳኙ ናቸው ከከሌ ከከሌ ድንበር ያግደዋል የሚባል የለም ይህ ያንን አይመለከተውም የሚል አባባልም የለም
በደብዳቤ የተጠቀሰውን ያሟላ አገር ባሟላበት ባንድም ከአንድም በላይ በሆነ ደብዳቤ በተጠቀሱት ቃሎች ውስጥ የእግዚአብሔር ቃሎች ይዳኛል የዳኝነቱን ፍርድ ይከናወንበታል ደብዳቤዎቹ ከተበተኑ 30 ቀናቶችን ሸፍነዋል አሁን እኛ ይሄንን سنናዘጋጅ ይሄንን የድምጽ በድምጽ የተቀረጸው ለእናንተ سنናዘጋጅ 30 ቀን አልፏል እኛ ይለፍም አይለፍም እኛ ከእንግዲህ ድርሻችንን ተወጥተናል እግዚአብሔር ያዘዘንን ገልጸናል አድርሰናል ግዳጃችንን ተወጥተናል እንግዲህ ወገኖቼ እዳ የለብንም የፍቅር እዳ የለብንም የታዘዝንበትም እዳ የለብንም ሁሉንም ነገር በጊዜውና በሰዓቱ በዚህ ክፉ ሰዓት ውስጥ ሁሉ ሊደርስል ወደሚገባ ሁሉ አድርሰናል ማለት ነው ከእንግዲህ በየባታችን ሆነን መጪውን የእግዚአብሔርን እርምጃ ማየት ብቻ ነው ኖህ በመርከቡ አይደል የተካተተው አዎ እኛም በእምነት መርከባችን ተካተን ውጤቱን መከታተል ብቻ ነው መቼም ለምታስተውሉ ዓለም ወዴት እየሄደች እንደሆነ ግልጽ እያየን ስለሆነ ምንም ድብቅም ስለሌለ ከእንግዲህ ለአዳም ዘር አስተዋሽ አያስፈልገውም ፍርዱ ሁሉ ከደጁ ነው የቁጣው ሰዓት ሲያጠልመው ሲለበልበው ሲያቀልጠው ያኔ የእግዚአብሔር ፍርድ ነውና ይገባዋል በፍርዱም ይካተታል እኛ ደግሞ እግዚአብሔርን እያመሰገንን በየባታችን መቀመጥ ነው የኢትዮጵያ ዓለም ብርሃን ቤተሰቦች ልንበረታ ይገባል ከነበረን የእምነት ጥንካሬ ልንላላ ይገባል እውነትን ከተረዱ በኋላ ወደ ኋላ በሚያፈገፍግ ነፍስ እኔ ደስ አልሰኝም አዝናለሁ ነው የሚለው ቸሩ መድኃኔዓለም ስለዚህ ይህን ቃል እያስታወሳችሁ በጀመራችሁበት መንፈሳዊ ጥንካሬ ተመላለሱ ምንም አይነት ፈተና ቢገጥማችሁ ምንም አይነት ችግር ቢታይ በእምነት ለፉት እንጂ ከእምነታችሁ አትጉደሉ ብዙዎች ሞቅ ይሉና አንዳንዴ ቅዝቅዝ የሚል አንዳንዴም እንደውም ሙሉ በሙሉ ወድቀው የሚተኙም አሉ እርግጥ አንዳንድ ፈተናዎች ይኖራሉ አይኖሩም አይባልም ሰው ልጅ ስጋ የለበሰ ይፈተናል ይጎዳል በዚህ ዓለም ላይ ውጣ ውረዱ ያስጨንቀዋል ያስጠብበዋል በተለይ የኛ ቤተሰብ ይሆናችሁ ፈተናው እንደሚከብዳችሁ እንደሚያስጨንቃችሁ እንደሚያውቃችሁ ብንረዳም በእምነት የማይታለፍ ነገር ስለሌለ በአባቶቻችን የእምነት ጽናት ቆማችሁ ማለፍ ነው ነገ አሸናፊ ናችሁ ምንም ምትሆኑት ነገር የለም ብትሳደዱ ብትታሰሩ ብትራቡ ብትጠሙ እግዚአብሔር በዚህ ውስጥ እያነጸ እያበረታ ጥንካሬን እያላበሰ ሰው ያረጋችኋል እንጂ ምንም ምትሆኑት ነገር የለም ያው አንዳንዶች ግን አይጥ ልትወልድ ስትን ጫፉ ላይ ስትደርስ ሲጣለች እንደሚባለው ሁሉ አንዳንዶች ደክመው ለፍቶ መጨረሻ ላይ ጫፉ ላይ ሲደርሱ የሚያጉረመርሙ ከእምነትም የሚሸራተቱ እንደዚህ አይነት ሰዎችን አንዳንድ ጊዜ እናያለን ግን ልቡን አይስጣችሁና እግዚአብሔር እርስ በርስም በጸሎት እየተሳሰባችሁ ከወደቃችሁበት ለመነሳት ወደ እግዚአብሔር ነው የሚሻለው መንገድ ሁልጊዜ ወደ እግዚአብሔር ፊትም መመለስ ነው እግዚአብሔር ያነሳል ቸር አምላክ ነው በድካም ምክንያት ወደቁና ይጥፉ አይልም እግዚአብሔር እስካልካዳችሁት ድረስ ቶሎ ግን ፈጥናችሁ አደጋው ከመምጣቱ በፊት በንስሐ ራሳችሁን አስተካክላችሁ እግዚአብሔርን እያመሰገናችሁ ወደ ቀደማችሁ ትኩሱ መልካሙ ህይወታችሁ መመለስ ነው እንግዲህ ወደ ደብዳቤዎቹ ሄደን ደብዳቤዎቹን አንድ ሁለት እያልን በየተራ የያዙትን ይዘት እናነባለን እና ወደዛ እንሂድ አንደኛው ደብዳቤ እንደ ምሳሌም እንዲሆነን ነው ለአሁን ለምሳሌ
54 ሀገሮች ውስጥ ለአሜሪካ መንግስት የተላለፈውን እናነባለን። ይሄ ለአሜሪካ መንግስት የተላለፈው ደብዳቤ ለ54ቱም ሀገሮች ስሙን ብቻ ከውስጡ የአሜሪካን ስም አውጥታችሁ መተካት ብቻ ነው። እና ሁሉም 54ቱም ሀገሮች በዚህ ደብዳቤ ተካተዋል ማለት ነው። ይሄው ደብዳቤ ነው የደረሳቸው። ስለዚህ አሁን ደብዳቤውን አነብላችኋለሁ እንደምሳሌ እንዲሆን ማለት ነው። ያ የአሜሪካ መንግስት ስም ስለተጠቀሰ ለሱ ብቻ ማለት አይደለም። ይደብዳቤ ለ54 ሀገሮች በተለይ ዋና ዋና ለሚባሉትና በአሜሪካ በመራባያን ሀገሮች ውስጥ ለሚካተቱት ሀገሮች የሚመለከት ነው ማለት ነው። በስማቸው ደርሷቸዋል። በስማም ወልዶ መንፈስ ቅዱስ አሐዱ አምላክ አሜን ይላል የውስጡ። ከላይ ያው ደብዳቤው የራሱ የሆነ አርማ አለው የምታቆት ነው። ቁጥር አለው፣ ቀን አለው፣ ማህተም አለው። የራስጌም የግርጌም ማህተሞች አሉ። ስልጣንን የሚያረጋግጥም ማህተም አለው። ፊርማዎች በየገጹ ላይ አለው። ይሄ ነው ለአሜሪካ መንግስት ይላል። በመጀመሪያ የአክብሮት ሰላምታዬን የሁሉም ማስገኝና ፈጣሪ በሆነው የፍጥረት ሁሉ ጌታ የአብርሃሙ ስላሴ ስም አቀርባለሁ። ከሰላምታዬም ተከትሎ ያለው መልእክትም ከዚህ በታች ላሉና ለዘረዘርኳችሁ የአገር አስተዳዳሪዎችና ህዝባችሁ ይድረስልኝ ይላለሁ። አንድ ይላል። ከዓለማችን አዳጊና ያደገ ከተባላችሁ ውስጥ ከዋና ዋናዎቹ አንዱና ቀዳሚ ለሆናችሁት የአሜሪካ መንግስትና ህዝብ። ሁለት የዚችው የአሜሪካ የተከበራችሁ የመወሰኛ ምክር ቤት አባሎች። ሶስተኛ የተከበራችሁ የአሜሪካ ህዝብ ተወካዮች ምክር ቤት አባሎች። አራተኛ የተከበራችሁ የአገሪቱ ፕሬዚዳንትና ምክትል ፕሬዚዳንት እንዲሁም አፈ ጉባኤ፣ የጸጥታው የመከላከያው ኃላፊዎች፣ በተለይም የተለያዩ የመረጃና የደህንነት መስሪያ ቤቶችና ድርጅቶች፣ ስለ እኛና ስለ መልእክታቶቻችን ከመነሻው እስካሁን ያለውን ሁኔታ በሚገባ የምታውቁ ለሆናችሁ ሁሉ ይልና፣ አምስተኛ የተለያዩ የዘርፍ መስሪያ ቤቶች፣ ሚኒስትሪዎች፣ የየግዛቱ አስተዳዳሪዎች፣ የግዛቱ የምክር ቤት አባሎች፣ ከንቲባዎች ይላል። ስድስተኛ የማንኛውም የህዝብ አገልግሎት ሰራተኞች። ሰባተኛ በስተ መጨረሻም ለሁሉም የዚች ሀገር ዜጋ ለሆናችሁ ህዝቦች ሁሉ ይላል። እንግዲህ እንደዚሁ ነው የምትከቱት። እንግዲህ ስሙን መቀየር ብቻ ነው። ለምሳሌ የዚች የአሜሪካ ይልና የተከበራችሁ ይላል። የዚች የካናዳ፣ የዚች የእንግሊዝ፣ የዚች እያላችሁ ስሙን መተካት ትችላላችሁ። ይድረስ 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 ይላል። ከእግዚአብሔር ቃል ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። መዝሙር ዳዊት 89 በቅንፍ 90። እግዚአብሔር ይነሳ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ፣ ጻድቃንም ደስ ይበላቸው። የዳዊት መዝሙር 67 በቅንፍ 68። የዚህ ደብዳቤ አጻጻፍ እንግዳና ብዙም ትርጉም የማትሰጡት ሊሆን እንደሚችል በእኛ የመልእክቱ አድራሾች ይገመታል። የደብዳቤው መሠረታዊ ጭብጥ ስለ አገራችሁ፣ ስለ መንግሥታችሁ፣ ስለ ሕዝባችሁ፣ ስለ እምነት ተቋሞቻችሁ፣ ስለ መላ የአገራችሁ ማኅበራዊ ሕይወት፣ ስለ ኢንዱስትሪዎቻችሁ፣ በምድራችሁ ሁሉ ላይ ፈሰው ስለሚታዩት የሲሚንቶ ጫካዎቻችሁ ሁሉ፣ በእናንተና በመላው ዜጎቻችሁ ሀብት ንብረት ሁሉ ላይ፣ በጥቅሉ በመላው ህልውናችሁ ላይ የመጣውን የመኖር ያለመኖር እጣ ፈንታችሁን የሚወስነውን የፈጣሪ ውሳኔና የከፋ የቁጣ እርምጃ እስከ ዛሬ ካያችሁት ለምልክትነት ከተወሰደ ኢምንት እርምጃ ውጪ ከፊታችሁ የመጣውን በሰው ልጅ ታሪክ ያልታየውን ጠረጋ መቅሰፍት ከምድርም ፍጹም የሚያጠፋችሁን እርምጃ ታውቁትና ትረዱ ዘንድ ለአንዴና ለመጨረሻ ጊዜ ለማሳወቅ የተላከ መልእክት በቅንፍ ቁጥር የጨበጠ ደብዳቤ ነው ይላል። መቼም ምንም አይነት ይዘትና ቅርጽ ይኖረው የምታምኑት ወይም የምትታመኑበት አምላክ አላችሁ ብዬ አስባለሁ። በእርግጥ ለምትታመኑበት አምላካችሁ ምንም አይነት ስያሜ ብትሰጡትም ዘወትር እየፈጸማችሁ ያላችሁት የየዕለት ግብራችሁ ወይም በቅንፍ ምግባራችሁ ይታወቃልና
ማንነቱን እኛው በነነግራችሁ መልካም ነው አምላካችሁ የጨለማው ገዢ የሚባለው ዲያብሎስ ነው በመሰረቱ የዚህ ደብዳቤ ወደ እናንተ የመላኩ መሰረት አይነጥብ እናንተን ስለ እምነት ምንነት ለማስተማር ወይም ለመምከር አይደለም ይልቅስ አውቃችሁ ሰምታችሁ ንቃችሁ በትዕቢት ተሞልታችሁ እናንተም እንደማትክዱት በዲያብሎስ ተደግፋችሁ ልትሰሙት ያልወደዳችሁትን 18 ዓመታት ያለማቋረጥ ያደረስንላችሁን ከእግዚአብሔር ታዘን ባድራሻችሁም በሚዲያውም በተገኘው መንገድ ሁሉ ለዓይናችሁም ለጆሮአችሁም እንድትሰሙት እንድታዩት የተነገሯችሁ መልእክታት ፍርዳችሁን ለፍርድ ያበቃችሁን ጥፋታችሁን የከፋው ኃጢአታችሁን በዝርዝርና በግልጽ እንድታውቁት ተደርጓል በዚህ ለ18 ዓመታት በተላለፉት መልእክታት ሁሉም ያዳም ዘር ያውቀውና በፈጠሩ አምላክ ፊት ምን እንደሚመስልና ተመዝኖ የወደቀበትን ኃጢአቱን ያውቀና ንስሐ ይገባ ዘንድ በብዙ ቋንቋ ስንገልጽና ስናሳስብ ስናስጠነቅቅም ኖረናል በእግዚአብሔር ፊት ተመዝናችሁ ቀላችሁ በመገኘታችሁ ምን ፍርድ እንደሚከተላችሁ ከአንድ እስከ 10 በተገለጹ መልእክታቶቻችን እንዲሁም በደብዳቤ በብዙ መግለጫዎች በሰጠናቸው ትምህርቶችም ውስጥ ተሰሙት ዘንድ ግድ የሆነውን መልእክት ሁሉ አድርሰናል ለማስረጃነት ከፈለጋችሁት ዛሬም በማህበራዊ ሚዲያዎች በእነ ቴሌግራም ላይ ራይ ዮሐንስ ሃያ ቻናል ላይ ገብታችሁ በድምጽም በጽሑፍም ልታገኙት ትችላላችሁ ለሁሉም ግር እንዳይላችሁ እኛ የምናመልከው አምላክ ማን እንደሆነ ልበበሉ ለሁሉም ግር እንዳይላችሁ እኛ የምናመልከው አምላክ ማን እንደሆነ በእናንተም ላይ ፍርዱን ያመጣው አምላክ ምንነት በሚገባ ትረዱትና ታውቁት ዘንድ ከእግዚአብሔር ቃል ስለማንነቱ ያጠየቀበትን ቃል ከሰማንያ አሐዱ መጽሐፍ ቅዱስ ከትንቢተ ኢሳይያስ ከምዕራፍ 40 ከቁጥር 6 እስከ ቁጥር 31 የተገለጸውን ብንገልጽላችሁ መልካም መሰለን በሚገባ እንድታውቁት ማለት ነው። ቃሉ እንዲህ ይላል። ጩህ የሚል ሰው ቃል ምን ብዬ ልጩህ አልሁ? ሥጋ ለባሽ ሁሉ ሳር ነው። ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል አበባውም ይረግፋል በእውነት ህዝቡ ሳር ነው ሳሩ ይደርቃል አበባውም ይረግፋል የአምላካችን ቃል ግን ለዘላለም ጸንታ ትኖራለች የምስራች የምትነግሪ ጽዮን ሆይ ከፍ ወደ አለው ተራራ ውጪ የምስራች የምትነግሪ ኢየሩሳሌም ሆይ ድምጽሽን በኃይል አንሺ አንሺ አትፍሪ ይሄው እንግዲህ አለ ፍርሃት ድምጻችንን እያሰማናችሁ አይደለም? አዎ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር እንደ ኃይል ይመጣል፣ ክንዱም ስለራሱ ይገዛል። እነሆም ዋጋው ከርሱ ጋር ደሞዙም በፊቱ ነው። መንጋውን እንደረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል። ውሆችን በፍኙ የሰፈረ ሰማይንም በስንዝር የለካ የምድርንም አፈር በመስፈረ የሰብስቦ የያዘ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ የያዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየ? ኖ አዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እኖ ደሴቶችን እንደ ቀላል ነገር ያነሳል፣ ሊባኖስ ለማንደጃ እንስሶችም ለሚቃጠል መስዋዕት አይበቁም። አዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? የተቀረጸውንስ ምስል ሰራተኛ ሰርቶታል፣ አንጥረኛው በወርቅ ለብጦታል፣ የብሩንም ሰንሰለት አፍስሶለታል። ለዚህ መባ ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል፣ ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል። አላወቃችሁምን? ወይስ አልሰማችሁምን? ከጥንትስ አልተወራላችሁምን?
ويس مدر كتا مسرتش جمرو على استوالات جمنا ارسو بمدر بمدر كباب لايك كمتان برسوام يمي نورو تندام بطانا اچو سمياتن اندام اگارجا يمي زرگا اچو انددن قوانم لما نوري يمي زرگا اچو آل قوچنم اندال نببرو يمدرنم فراجو چ اندکن تو نگر يمي درگا اچو ارسونا گنا اندتا تکلونا اندتا زرو بمدرم سر گنا اندسا ددو ودي اونو نفس باچو نرسوم درگو هولو نفاسم اند بكت ارگا اچو انجدي تكاكالو زند بمان مسالاتو نيلال كدوسو انا تشنو دالانس تاشو تاملكتو نزيني فترمانو ساراوي تاشو نمبكو ترميو تارسونو هولو نمبيس ماشي تاراشو بايلو بزاتنا بشلو تبرتات اندسن كوانا تاتاوم ياقوبوي سرايلم هوي منجدي كاكزير تاسوغرا لش فردم كاملاكي عالفا لش لمن تلال لمن السندي تناقر الله على وقهم منه على سمهم منه زيابير زلالة معملة كيم درم دار چفت عارينو عايدها كمم عايدها كتم ماستوالوم عايم مرم مرم لده كاما هايلني ساتحل قلبت الليل لو برتاتني چمرال بلاتينو چي ده كمالو يتاكتم مال قوبزازتم فسمو يود كالو زيابيرن بمتة معمني ميت باب بكون هايلات چوني عدسالو چنگ قلب دگما دست یلنیا یاچو لدکاما حیلن یساتال گلبت لیلیلو برتاتن یچمرال بلاتینوچ دکمالو یتاکتومال گوبزاستوم فصمو یودقالو اگزابیهرن بمتمامن یمیتطبابقو بمتمامن یمیتطبابقون حال گن حیلاچون یادسالو اند نسر بکنف یوطالو یروطالو آیتاکتوم یهیدالو آیدکمون እንግዲህ የኛ አምላክ ምን እንደሚላችሁ ሰማችሁ መልስ ግን የላችሁ ክዳችሁታል ንቃችሁታል ስለዚህ ፍርዱን መቀበል ነው የታመናችሁበት ሁሉ ደርሶ ያስጠላችሁ ዛሬ ዓለማችንና በውስጣም ያለው ያዳም ዘር በሙሉ ለ18 ዓመታት ሲመከር ሲዘከር ባለመስማቱ የመጀመሪያው መልእክት በህዳር 7 ቀን 1998 ዓመተ ምህረት የወጣው መሰረት አድርጎ የእግዚአብሔር ቁጣ እርምጃ ለመልእክትነትና ምናልባትም ደንግጣችሁ ንሳት ገቡ ዘንድ ደረጃ በደረጃ እርምጃ ሲወሰድ ቆይቷል አልሰማችሁ እምትሰሙም አይደላችሁ በመሆኑም እንደ መልእክታቱ ከእግዚአብሔር በተፈረደባችሁ ተከታታይ ፍርድ መሰረት እርምጃ የተወሰደባችሁ ሲሆን በዚህ መስካሁን ባያችሁት መጠነኛ እርምጃ የእግዚአብሔር ፍርድንና አፈጻጸሙን እምታስቆሙ መስሏችሁ የተለያየ መከላከልን ውጃ ስትወስዱ ኖራችኋል ዛሬም በተለያየ መልኩ በሳይንስ በስብሰባ በገንዘብ ብዛት በተለያየ ፕሮፓጋንዳ ስልት ያዳምን ዘር ያደነዘዛችሁ ያጭበረበራችሁ እዚህ ደርሳችኋል መላው የዓለም ህዝብም ያገሬን ህዝብ ጨምሮ የናንተኑ ፕሮፓጋንዳ ወሬ ተስፋ ያደመጠ እየተቆላ እንዳምላክ አምኗችሁ እየጠፋ ይገኛል ንስሐ አልገባምና ወደ አምላኩም ሊመለስ አልወደደምና ገና በብርቱ መቅሰፍት እንደ መልእክታቱ አገላለጽ ይጠፋል ይጠረጋል ከዛሬ ብዙ መልእክታቶች ደብዳቤዎች መግለጫዎች ሲተላለፉ ለመላው አዳም ዘር ሲገለጹ ህዝብ እንዳይሰማ ስትከላከሉ ማስተባበያም በየድርጅቶቻችሁ በታማኝ አሽከር መንግስታቶቻችሁ አማካኝነት ዘመቻችሁን በእኛና በመልእክቱም ላይ ስታካሄዱ ቆይታችኋል ይሁንና ለሁሉም ማለቂያ ገደብም አለውና እንዲሁ እንዳፈዙና እንደፈነጠዙ መኖር አይቻልምና ማለቂያችሁም ሰዓት ነው ደረሰ እንደስከዛሬው እንዳራመዳችሁ ንቀት ቢት ክህደትና በዲያብሎስ መታመን መቀጠል እንደማትችሉ የግድ የምድሪቱ የእግዚአብሔር ገንዘብ እንጂ የምትታመኑበት ዲያብሎስ የቀደመው ባብ ዞንዶው ንብረት አለመሆኗን በሁሉም የሰው ዘር ይታወቀና አውቆት ምድሪቱን ይለቅ ዘንድ ግድ መሆኑን ታውቁ ዘንድ በስተመጨረሻ ቁጥር በጨበጠ ደብዳቤ በቀጥታ ለመንግስታችሁም ለዝባችሁም እነሆ እንድናሳውቃችሁ ትእዛዝ ደረሰን ሰማችሁም አልሰማችሁም የኛ ኃላፊነት አይደለም የናንተው እንጂ ደብዳቤዎቹ ለሁሉም መንግስታት ከነዝባቸው በቀጥታ እንዲደርሳቸው ታስቦ የሚደረግ መሆኑን ወቁ
ይደብዳቤም ለእናንተ እንደተላከውሉ ለሁሉም የመገናኛ ብዙሃን እንዲደርስ የሚደረግ ይሆናል። ከእግዚአብሔር የሚተላለፍ ትእዛዝ ፍርድ በድብቅ የሚካሄድ አይደለም፣ በግልጽ እንጂ። ስለዚህ ሁሉም ነገር ያዳም ዘር እንዲያውቁ መደረግ ስላለበት ነው። የእናንተ ምግባር፣ አቀባበል፣ ንቀት፣ ትዕቢት ሁሉ በይፋ ሊሰማ ለወደደ ሁሉ የሚገለጸው። ንስሐ እንድትገቡ ከመጣው የፍርድ ቅጣት እንድታመልጡ በብዙ ተመክራችኋል፣ ተዘክራችኋል። ንቃችሁ ልትሰሙት ስላልወደዳችሁ ፍርዳችሁ እንሆ ደርሷል። ብዙ የውሸት እምነቶች የኮለኮላችሁና ያላችሁ ቢሆንም ሁሉም ዲያብሎስ አባታችሁ ያደረሳቸው ድርሰቶች ናቸው። በመላው ዓለም ላይ እግዚአብሔር ያጸናው እንኖርበትና እንታመንበት ዘንድ የወደደውን አንድን እምነት ብቻና ብቻ ነው። እሱም የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ናት። ከሳ ውጪ ያሉ በሺ የሚቆጠሩ እምነቶች ቢኖሩም ሁሉም ውሸትና የዲያብሎስ ፍጡር ናቸው። በእነዚህ የውሸት እምነቶች ስለምትታመኑ በሙሉ አጥፍተዋችኋል። በእርግጥ እውነትን የምትፈልጉ ቢሆን ኖሮ እየተከሰተ ካለው የዓለም ቀውስና መከራ በተማራችሁ ነበር። ለ18 ዓመታት የተላለፉት መልእክቶች ዛሬ የምታዩትን ነገና ወደፊትም የሚገጥማችሁን ፍንትው አድርጎ የሚያሳይ ሆኖ ሳለ ልትሰሙትና ልታደምጡት አልወደዳችሁም። እንዲያውም ይህንኑ እውነት ልታጠፉ፣ ልትሰውሩ፣ እንዳይሰማም ልታደርጉ በብርቱ ደከማችሁ። መልእክቱን አድራሾችና መላውን የእግዚአብሔር ሕዝብ ልታጠፉ እጅግ የረቀቀ ብዙ ጥፋትን አደረሳችሁ። በእኛ የእግዚአብሔር ባሮች በኩል የተላለፈውን የኢትዮጵያ ዓለም ብርሃን መልእክታት ንቃችሁ፣ አቃላችሁ፣ አፊዛችሁ እንኳን ልትሰሙት ልታዩት ብታጠፉት ወዳችኋል። በዚህ ብቻ በቆማችሁ መልካም ነበር። ነገር ግን ያደረጋችሁት ክፉ ነገር እጅግ እጅግ መጥፎ ነው። ይህም እውነተኛይቱን የተዋሕዶ ኦርቶዶክስ እምነት ታጠፉ ዘንድ በእናንተው መሪነት አገሮች ሁሉ፣ የእምነት ተቋሞች ሁሉ በአንድነት በአንድ ሀሳብ ተስማምታችሁ ዘመቻ ከፈታችሁ። እስካሁንም በማጥፋት ዘመቻ ላይ ናችሁ። በመሰረቱ የከፋ ዘመቻ የጀመራችሁት የኢትዮጵያ ዓለም ብርሃን መልእክታት መከሰቱን ከሰማችሁ ጊዜ ጀምሮ ቢሆንም ቀደም ለብዙ መቶ ዓመታት ከአያት ቅድመ አያቶቻችሁ ጀምራችሁ እምነቲቱንም እንዲሁ እውነቱን ጨብጠው የያዙትን የኢትዮጵያ ሕዝቦች በተለይም አገሩንና እምነቱን ተዋሕዶን የሚወደውን የሚታመንበትን የአማራ ሕዝብ ለማጥፋት በሰው ልጅ ታሪክ ያልታየ ግፍ ፈጸማችሁ። አሁንም በከፋ ሁኔታ በቀጥታም በተዘዋዋሪም የማጥፋት ዘመቻውን እዚህ አገራችን ውስጥ ባሉ ተጠሪዎቻችሁ፣ ወኪሎቻችሁ አማካኝነት እየፈጸማችሁ ትገኛላችሁ። በዚህ ድርጊቶቻችሁ የብዙ የእግዚአብሔርን ሕዝቦች ደም ስታፈሱና ስታስፈስሱ ኖራችኋል። ዛሬም እያፈሰሳችሁ ነው። እንታመንባችኋለን በምትሏቸው የካቶሊክ የፕሮቴስታንት እምነቶቻችሁ፣ በጎደለው መጽሐፍ ቅዱሳችሁ እየተመራችሁ እውነትን ለማጥፋት ለመቅበር ብዙ የጥፋት ሥራ ፈጽማችኋል። በራሳችሁ ሕዝብ ላይም የከፋ በደል አድርሳችኋል። ከእውነት እንዲጣላ ፈጣሪውን እንዲክድ ሶዶማዊ፣ ሌዝቢያዊ፣ የዲያብሎስ ተጠዋሪ፣ የቁስ አምላኪ፣ የፈዘዘ፣ የናወዘ፣ በራሱ አእምሮ አስቦ የማይሠራ፣ በማሽን በቺፕስ የተደገፈ፣ በልቅ ምንዝርና የጠፋ፣ መረንን የለቀቀ፣ የታበየ፣ ጨካኝ፣ ደም አፍሳሽ፣ ያጋንንት አምላኪና ተጠዋሪ ትውልድ ፈጥራችኋል። የእምነት መሪዎቻችሁ ሁሉ ሶዶማዊ፣ ከፖለቲካው ከአገዛዛችሁ ጋር የተጣመሩ ነጋዴዎች፣ ስውር የአጋንንት አምላኪዎች፣ ለዲያብሎስ የደም ግብር አቅራቢዎች፣ እንዲሁም በዚህ ዓለም እውቀት ፍጹም የሚታመኑ አድርጋችኋቸዋል። እንደ እውነቱም የጎደለም ቢሆን የተሸከማችሁት መጽሐፍ ቅዱስ የሚገልጸውን የእስራኤላውያን ታሪክ ለማስታወስ እግዚአብሔር እስራኤላውያንን ከግብፅ ምድር ከባርነት ለማውጣት ምን እንደሰራ እንዴትስ እንደታደጋቸው ስንቶችን መንግስታት አጥፍቶ አሰበው ቃል ኪዳን ከገባላቸው ምድር ስፍራው እንዳደረሳቸው ቃሉ በእጃችሁ ሆኖ ሲመሰክርባችሁ ኖሯል። ዛሬም እየመሰከረባችሁ ነው። ወደ መፈጸሙ ወደ መጥፋቱ ከመሄዳችሁ በፊት በታላቁ ጥፋት ከመደምሰሳችሁ በፊት ስለ እናንተ ምንነት ምግባርና አጠፋፍ ከ1-10 በተገለጸው መልእክታቾቻችን የገለጽን ስለሆነ ደግሞ መግለጹ አስፈላጊ አይደለም። መንግስታቶች ይህንን አታውቁም ብለን አንገምትም። ጠንቅቃችሁ ታውቃላችሁ፣ ለማያውቀው ሕዝብ ስለገደደን እንጂ። ይህ ምክራችንን ለመስማት ፍላጎቱ ላላችሁ ብቻ ለማሳሰብ ነው።
የተፈረደባችሁንም ፍርድና አጠፋፋችሁን ምክንያቱን ሁሉ ከነዚህ የኢትዮጵያ ለምብራ መልእክታት ማግኘት ትችላላችሁ። እኛ ግን ለ18 ዓመታት ሳናቋርጥ መልእክቶቹ በወጡ ቁጥር በአገራችን ላሉ ኤምባሲዎች ባደራ ደብዳቤ ስንልክ ኖረናል። ማስረጃውም በእጃችን አለ። ከተያዛችሁ በኋላ አድማጭ አጣችሁ ከምድሪቱ ተጠርጋችሁ ከመወገዳችሁ በፊት ምናልባት መውጫ ቀዳዳ ታገኙ እንደሆን ፈጥናችሁ ደቂቃ ሳታባክኑ ይህን ደብዳቤ እዩት። እንደ ግለሰብም እንደ ማህበረሰብም እንደ ተቋምም እንደ መንግስትም እንደ ሃይማኖት ድርጅትም ዜጎቻችሁን ሁሉ እነቱን አሳውቃችሁ የሚበጀው መንገድ ቢመሽም ብትሹ ራሳችሁን በእግዚአብሔር እጅ ብትጥሉ ብለን እናሳስባለን። መምከርና ማሳሰብ አይታከተንምና ሁሌም የምንመክረው የሚሻለውን በእግዚአብሔር እጅ ውስጥ ተጸጽቶ መውደቅ ብቻ ነው እንላለን። በአንድ ነገር ግን እርግጠኛ ሆነን እንነግራችኋለን። መናፍቅና ካቶሊክ የሚጠፉ እግዚአብሔር መንፈስ ቅዱስን የሰደቡ በመክሩ በትምርቱ ያላገጡ ከእግዚአብሔር የሆነውን እውነት ሁሉ በድፍረት የደለዙ የቀነሱ የለወጡ በመሆናቸው አይዱንም በፍርዱ ይካተታሉ። ከዚህ ውጪ ግን እንደለመዳችሁት እስከዛሬ እንደጸናችሁበት ያመጽ አካሄድ ክህደት ንቀት ትቢት ኃጢአት በዲያብሎስ መታመን እንቀጥላለን ካላችሁ እስካሁን ያያችሁት ያለም ሁሉ መከራ ምልክት ይሆናችሁ ዘንድ ካልረዳችሁ መጪው ጥፋትን አድማሱንም ስፋቱንም ክብደቱንም ጥልቀቱንም ጉልበቱንም በሰባት እጥፍ ያባዛ ትቢታችሁ በገፋ ቁጥር እንደገና በሰባት ጊዜ ሰባት እጥፍ እየተባዛ ከምድረ ገጽ እስከምትጠፉ ድረስ ሁሉን አይነት መቅሰፍት እሳት ጠረጋ ይፈስባችኋል። አይ ከምንጠፋ እግዚአብሔር የወደደውን የፈቀደውን ብንፈጽም ይሻላል ካላችሁ ምርጫው በእጃችሁ ነው። እኛ ግን ይህን ትፈጽማላችሁ የሚል እምነትም ግምትም የለንም። ምክንያቱም ሙሉ በሙሉ የዲያብሎስ ታዛዥ ታማኝ አገልጋይ ስለሆናችሁ። ለማንኛውም እኛ ያለውን ቅድመ ሁኔታ በአግባቡ ልናሳውቃችሁ እንወዳለን። ቅሬትን ለማትረፍ ግን ግድ መፈጸም ስላለባችሁ አንድ በመጀመሪያ ልታደርጉት የሚገባችሁ ለ18 ዓመታት የተላለፉትን ከአንድ እስከ 10 የተገለጹትን መልእክታት በቁጥር የበዙ መግለጫዎቻችንን ትምህርቶችን በመላው ዓለም በየቋንቋችሁ በመላው ዓለም ተዘርግተው ምድሩንም ሰማዩንም ባጨናነቁ ሚዲያዎቻችሁ በቴሌቪዥኑም በማህበራዊ ሚዲያውም በሬዲዮኑም በጋዜጣውም በመላ የፕሬስ ህትመቶቻችሁ አንዲት ቃል ሳታጎድሉ ሳትጨምሩ ሳታሻሽሉ ለዘወትር እኛ በቃ እስካልናችሁ ድረስ ለህዝብ ሁሉ መግለጽ ዋናው ተግባር ነው። በዚህ ደብዳቤያችን ልናሳውቃቸው የምንወዳቸው ነገሮች አሉ። ሀ ከእንግዲህ የእኛን መጠሪያ ስማችን ማን ሰየመው ለሚለው ግልጽ ያለ መረዳት እንዲኖራችሁ ስማችን ኢትዮጵያ የዓለም ብርሃናዊ መንግስት የሚል ሲሆን ስያሜያችንን ያገኘው ነው ከአብርሃሙ ስላሴ ነው። ለ ኢትዮጵያ በእምነቷ በተዋህዶ ኦርቶዶክስ እምነቷ በእግዚአብሔር ፊት ስለከበረች ዓለሙን ሁሉ አሸንፋለች። ይህንን ያዙ ጨብጡ። በዚህ ምክንያት ዓለም በሙሉ ለአሸናፊዋ ተዋህዶ ኦርቶዶክስ እምነትና ኢትዮጵያ በምርኮ ተሰጥቷል። ውሳኔው የእግዚአብሔር ነው። ይህ እምነትም ተግባርም ለሌላችሁ በፍጡር በእውቀት በገንዘብ በሀብት በጉልበታችሁ ለምትታመኑ ለእናንተ ከተረትነት የዘለለ ትርጉም እንደማትሰጡት አረጋግጠን እናውቃለን። ግን ለምስክርነት ጆሮአችሁ ይስማው። ሳቁበትም አላግጡበትም ተራችሁ ነውና የእኛም ተራ ቅርብ ነውና በአይነት ይከፈላችኋል። ሶስት በማንኛውም ሁኔታ ተፈጽሙ ዘንድ ከኢትዮጵያ የዓለም ብርሃናዊ መንግስት የሚተላለፍላችሁን ትእዛዝ ያለምንም እንቢታ ቅሬታ ወይም ማሻሻል በተሰጣችሁ የጊዜ ገደብ ውስጥ ትፈጽሙ ዘንድ ፍጹም ፈቅዳችሁ መሆኑን ታዛዥ መሆናችሁና አስፈላጊ በሆኑ መንገዶች ሁሉ ማረጋገጥ ይጠበቅባችኋል። በዚህ ደብዳቤ እያሳወቅናችሁ ያለነው የምናዛችሁን ያለምንም ቅድመ ሁኔታ ትፈጽሙ ዘንድ እንጂ የድርድር መንፈስ ይዛችሁ እሰጠ ገባ እንድትሉ አይደለም። ይህ የሚሆነው በመንግስትነትም ሆነ በማናቸውም ሁኔታ በእኩልነት መንገድ መታየት ሲኖር ብቻ እንደሆነ ታውቃላችሁ። በእኛ አንጻር ግን ይህ አይደለም። እኛ ከእግዚአብሔር ዘንድ ህዝቦችና ዓለምን ታምነን እንደ ፈቃዱ እንደ ትእዛዙ እንድናስተዳድር በተሰጠን ኃላፊነት መሰረት
የምንን ቀሳቀስ በመሆኑ ሁሉም የምድሪቱ ነዋሪ የምናዘውን የምናውጀውን ተረርቶ ሁሉም የምድሪቱ ነዋሪ የምናዘውን የምናውጀውን ተረርቶ በተቀመጠለት ህግጋተ እግዚአብሔር እየታዘዘ መኖር ግዴታው ስለሆነ ስለዚህ ሰምቶ መታዘዝ እንጂ ሌላ መንገድ የለም አራት ልታስታውሱት የሚገባው ለምን የሚለው ጥያቄያችሁ መልስ ይሆነው ዘንድ እናንተ ሁላችሁም ለረጅም ጊዜ በእግዚአብሔር ፊት ፍርዳችሁ ሲመዘን ሲለካ ቆይቶ የመጨረሻ ይግባኝ የሌለው ፍርድ ተሰጥቶበት ለአፈጻጸም ከተሰጠ የሰነበተ በመሆኑ የይግባኝ ጊዜውም ካለፈ ብዙ ዓመታትን ማስቆጠሩን ልትረዱት ይገባል ለሁሉም ጊዜ አለው የእግዚአብሔር ቃልን እናስታውሳችሁ መጽሐፈ መክብብ ምዕራፍ 3 ላይ እንዲህ ይላል ለሁሉም ዘመን አለው ከሰማይም በታች ለሆነ ነገር ሁሉ ጊዜ አለው ለመውለድ ጊዜ አለው ለመሞት ጊዜ አለው ለመትከል ጊዜ አለው የተተከለውንም ለመንቀል ጊዜ አለው ለመግደል ጊዜ አለው ለመፈወስም ጊዜ አለው ዋይ ለማለቅ ጊዜ አለው ለመስፈንም ጊዜ አለው ድንጋይም ለመጣል ጊዜ አለው ድንጋይም ለመሰብሰብ ጊዜ አለው እያለ ይቀጥላል እንግዲህ ለሁሉም ጊዜ አለው እናንተም በዚህ የእግዚአብሔር ህግ ውስጥ ጊዜያችሁም እድላችሁም ነበርና ብዙ ዘመናትን ከዲያብሎስ ጋር ተቆራኝታችሁ ሁሉንም የጨለማ ስራዎች ተከላችሁ ሰራችሁ ኖራችሁበት ጊዜያችሁ ተፈጸመ ተተከላችሁ ነበር ተሰርታችሁ ነበር የዘላለም ነዋሪ መስላችሁ ነበር በሽት ተቆጠሩ ዘመናትን በመድረት ሁሉ ላይ ከአመጻችሁ ከጨለማ ስራችሁ ጋር ነግሳችሁ ኖራችሁ ነበር አሁን ደግሞ የመሰራታችሁ ጊዜ ተደመደመና የመፍራሳችሁ የመነቀላችሁ የመሞታችሁ የመጠረጋችሁ ወደ ትቢያነት የመቀየራችሁ ጊዜ ደረሰ አያችሁ ደረሰ ኖም ዛሬ በዚህ ደብዳቤያችን አስረግጠን ልንነግራችሁ ሆነ የዘመን ሩጫችሁም ተከደነ አበቃ ይላል አምስት በየትኛውም መንገድና ዘዴ ወይም ስልት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግስትን ያፈጻጸም እርምጃ የመግታት የማወቅ ድርጊት አስባችሁ ምን ለማድረግ ስትንቀሳቀሱ ያለምንም ማሳሰቢያና ማስጠንቀቂያ ብርቱና ደምሳሽ እርምጃ እንዲወሰድባችሁ የታመንለትን አምላካችን ጠይቀንም እንዲተገበርባችሁ እናደርጋለን። እንደ ድርጊታችሁ ሁሉ ምላሳችሁን ፕሮፓጋንዳችሁን አለገደብ በሁሉም ፍጥረት ላይ እንደምትዘረጉ ሁሉ በኢትዮጵያ ዓለም ብርሃናዊ መንግስትና ባሮቹ ላይ ምንም አይነት አስተያየት ተሰጡ ዘንድ ብትደፍሩ ብታስቡት አድራጊውም ማሳቢውም ሁሉም አለምህረት በክፉ መቅሰፍት ይጠረጋሉ። እስከዛሬ ያቀረሻችሁት ኖራችሁ የምላስ ጅራፋችሁ ይበቃናልና ልብ ልትሉ የሚገባችሁ እናንተ ሁላችሁም በእግዚአብሔር ቅን ፍርድ ፊት ቀላችሁ የተገኛችሁ የተፈረደባችሁ ህዝቦችና አገዦች ናችሁ። ስድስት ይህም ብቻ አይደለም በኢትዮጵያና በህዝቦቿ ላይ እግዚአብሔር ባጸና የተዋህዶ እምነቷ በኢትዮጵያዊቷ በሰንደቅ ላይ ባደረባችሁ ከአያት ቅድሚያቶቻችሁ ጀምሮ በጸና የከፋና የከረፋ ጥላቻና የማይረካ የብቀላ ስሜት ተመስርታችሁ እስካሁንም የጥፋት እርምጃ እየወሰዳችሁ ነው። ይህን ሁሉ አመጻችሁን የተመለከተው እግዚአብሔር ፍርዱን ሰጠ። ኢትዮጵያዊነት፣ ተዋህዶ እምነት፣ የቃል ኪዳን ምልክቱ አረንጓዴ ቢጫ ቀዩ ሰንደቅ ዓለምን ሁሉ አሸነፉ። በቃ ዓለምን ሁሉ አሸነፉ። ይህንንም ቸሩ አምላካችን ከገለጸው ቆየ በከበረው ስሙም አጸና። ልብ በሉ ዓለምና ሁለመናዋ ሁሉ ላሸነፈ እምነት ተዋህዶ ተሰጠ። ደግሜ ላረጋግጥላችሁ ለኢትዮጵያ ተሰጣችሁ። ይችንም በስላሴም በድንግልም በስስት የምትታይ ሀገርና እሷንም ዓለምንም በመላው ይገዛና ይመራ ዘንድ ኢትዮጵያ የዓለም ብርሃናዊ መንግስት በመንግስትነት ጸና። ንጉሰ ነገስቱም አብረው የሚነግሱት ንጉሶችም እንደየማረጋቸው ዓለምን እንዲመሩ እንዲገዙ ተወሰነ። እንግዲህ ይህንን ለመስማት ሆነ ለመቀበል ፍጹም ቢቸግራችሁ ፌዝም ቢመስላችሁ ከተረት ለይታችሁ ባታዩትም እውነቱ ይህና ይህ ብቻ ነው። ይህንንም የእግዚአብሔር ፍርድ ውሳኔ የሚያስቀር ምንም ምድራዊም ሰማይም ኃይል የለም። የፈጣሪ ውሳኔ መደራደሪያ የሌለው እውነት መሆኑን ልታውቁ ግድ ነው። አስተውሉ። በምርኮ የተሰጠ ህዝብ ሁሉ የተባለውን መሆን እንጂ የመቃወም እንቢታን የማጽናት መብት የለውም። እንደ ልባችሁ ድንዳኔና እንደ ትቢታችሁ ፍጹም እንደማትሰሙ የምንጠብቀው ስለሆነ
عند عمز عجو تمسرطو بمالك تاتو تشاكين عند التغلس او سكتن براكاكو درس ارم الجواب مدراكين انمي تاريك استي التاية التسمي ما يتاسب برتو تارغان نامك سفت باية اينتو يوسد باچوال زراي كارد لاچوم كريت هاي تاول لاچوم تافن تاچوم اندي اند توسنو هونو يدمد دمال سابات የኢትዮጵያ ዓለም ብርሃናዊ መንግስት ከስላሴም ከድንግልም የተሰጠውን ኃላፊነት ለመወጣት በሚፈጽማቸው ተግባሮች ሁሉ ፈቃደ እግዚአብሔርን የሚፈጽምና የሚያስፈጽም በመሆኑ እንደ ግለሰብም እንደ ቡድንም እንደ ተቋምም እንደ ማህበረሰብም እንደ ሀገርም እንደ አህጉርም እንደ መታዘዛችሁ እንደ መታዘዛችሁ እንዴት እንደተቀበላችሁ ታይተን መዝነን ቀጣዩን እርምጃ አሊያም ትዕዛዝ እንዲሁም አፈጻጸሙን የምንገልጽላችሁ ይሆናል ይላል። ስምንት በየትኛው መንገድና ዘዴ ወይም ብልሃት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግስት ያገዛዙን ስልጣኑን የመትከል የማስረጽ ስራ በሚሰራበት ጊዜ ሁሉ የመግታት የማወክ የማሰናከል እርምጃ ከወሰዳችሁና ለማጥፋት ከወሰናችሁ ለእኛ እዳው ገብስ ይሆናል ለእርምጃው አሳልፎ መስጠት ነው። እንደ ግለሰብም እንደ ቡድንም እንደ ተቋምም እንደ ሀገርም እንደ መንግስትም የምትንቀሳቀሱ ከሆነ ሙሉ በሙሉ ፋታና ስትንፋስ የማይሰጥ አጥፊና ደምሳሽ እርምጃ ድርጊቱን በሚፈጽሙና በሚተባበሩ ሁሉ ላይ እንዲወሰድባችሁ ይሆናል። በዚህ አጋጣሚ እንድታውቁት ግድ የሚለው አገዛዛችን ወይም አስተዳደራችን ምንም አይነት መሰናክልን አመጽን ጥቃትን የመታገስ ወይም የመሸከም ባህሪ የሌለውና የሌለን መሆኑን ልናረጋግጥላችሁ እንወዳለን። ዘጠነኛ በመሰረቱ ለሁሉም ያዳም ዘር ግልጽ ሊሆን የሚገባው የመጀመሪያው ምግባራችን ግዚያዊ የኢትዮጵያ ሽግግር ግዜ ህግጋተ ስላሴን በማስረጽ ኢትዮጵያ ዓለም ብርሃናዊ መንግስትን መትከል ነው። የሚደረገው እንቅስቃሴ ሁሉ መንቀል መትከል የሚካሄድበት ግዜ ስለሚሆን የማፍረስ የመትከል የመታደስም እንቅስቃሴዎች በስፋት ይካሄዳሉ። በመሆኑም በዚህ ማፍረስና የመትከል እንቅስቃሴ ውስጥ ሁሉም ማጥፊ ዲያብሎሳይ ተክሎች የሚነቀሉ የሚፈርሱ ፍጹምም የሚጠፉ እንዲሁም የሚታደሱ እንደ አዲስም የሚተከሉ ብራናይ ክንዋኔዎች ይሆናሉ። ይህም በመላው ዓለም ሁሉ የሚካሄድ ይሆናል። 10 በትቢታቸው ለሚጻኑ አገሮች የሚወሰድባቸው እርምጃ በቅድመ ታሪካቸው በእድሜያቸው ፍጹም እንዳያላዩት ያልሰሙትን ጥፋት የሚያስከትል ይሆናል። የሶዶምና የጎሞራ የኖህ ዘመን ጥፋት አሁን ከሚሆነው የቁጣ እርምጃ ሲነጻጸር እንደ ኢመንት የሚቆጠርም ይሆናል። 11 የኢትዮጵያ ዓለም ብርሃናዊ መንግስት ምክር ትግዛስ ቅድመ ሁኔታ የሚያሳውቀውን እንዲሁም በብርቱ የሚያስጠነቅቀውን ይህን ደብዳቤ እንደደረሳችሁ በኃላፊነት ስሜት በመንቀሳቀስ እየጠፋችሁበት እየተጠረጋችሁ ከምትሄዱበት ሂደት ጊዜ የማይሰጥ ውድመት ውስጥ ከመስመጣችሁ በፊት ፈጥኖ አምኖና ከመጥፋት ለመዳን ቢያንስ እንኳን ዘር እንዲቀርላችሁ ያለቻችሁ አንዲት እድል ለኢትዮጵያ ዓለም ብርሃናዊ መንግስት እጃችሁን መስጠትና ሆኑ የምትባሉትን አድርጉ የምትባሉትን መፈጸም ብቻ ነው። 12 መከረው ዘከረው ከዝባቸውም ተነጋግረው የታዘዙትን ለመፈጸም ፈጥነውም ቀድመውም እጃቸውን ለመስጠት ተግባራዊ እርምጃ የሚወስዱ አገሮች መልካም በማድረጋቸው የእግዚአብሔር ፍቃድ ተጠይቆ እንድንረከባቸው ስንታዘዝ እኛም ስራችንን የታዘዝንበት ኃላፊነታችን ስለሆነ ወኪላችንን በማንቀሳቀስ ራሱን ላስገዛው አገር ልከን በአገራቸው ተገኝተው አስፈላጊ የሆኑ ነገሮች ሁሉ እንዳስቀመጥነው ሲካሄድ እንደ ክንዋኔው ስምረት የአገሪቱም ሰላሟ መመለስ ይጀምራል። የተላከው ሰው ስራ ሲጠናቀቅ ሙሉ ሰላሟ ይመለሳል። ተርፎ የተገኘው ህዝብም የኢትዮጵያ የትንሣኤዋ ተሳታፊ ይሆናል። ወደ መልሶ መቋቋሙም ይሄዳል። በእንቢታቸው የሚጸኑ አገሮች ምክርን ተግሳጽን የናቁ በመሆናቸው የእግዚአብሔር ቁጣ እስከ ፍጻሜያቸው ይጸናባቸዋል። ለመመለስ ቢሞክሩም እንኳን የማይወጡት ዳገት ይሆንባቸዋል። ተረፉ ለማለትም የሚያስቸግር ይሆናል። ምናልባት የሚቀረው በሺ የሚቆጠር ከአንድ መንደር የማይበልጥ ህዝብ ብቻ ሊሆን ይችላል። በተለይ የአሜሪካ መንግስትና ህዝብ በሌላኛው ስማችሁ ባቢሎን አጠፋፋችሁና የሚወሰድባችሁ እርምጃ በመላው ዓለም ላሉ ታዛዥ መንግስቶቻችሁ በድንጋጤ አድርቆ የሚያስቀራቸው ይሆናል። በእናንተ መንግስትና ህዝብ በሚመዘንበት ሚዛን ተመዝነው አንድ አይነት ምግባር የፈጸሙ እያስፈጸሙ ያሉ አገሮች እናንተው የምትጎነጩትን ጽዋ ይጎነጫሉ። ልብ በሉ፣
እናንተ የምትጎነጩትን ጽዋ ይጎነጫሉ። በእናንተ ልብ፣ በእናንተ አሳምባ፣ በእናንተ ሊና የሚያስቡ ያህል እንደ አንድ መካሪ እንደ አንድ አድራጊ ሆናችሁ ለዲያብሎስ ፍጹም ታዛዥና የተጨበጨበላችሁ ታዛዦቹ በመሆናችሁ በእናንተ መንግሥትና ሕዝብ ላይ የሚፈጸመው የቅጣት እርምጃ ሁሉ በሌላውም ላይ ተፈጻሚ ይሆናል። የእናንተ ውጣ ያላቸው አገሮች እናስታውቃችሁ በከፊል ያሉትን የእንግሊዝ መንግሥትና ሕዝብ፣ የፈረንሳይ መንግሥትና ሕዝብ፣ የጀርመን መንግሥትና ሕዝብ፣ የጣሊያን መንግሥትና ሕዝብ፣ በጣሊያን መንግሥት ስር የምትገኘው እንደ አገር ቫቲካን ተብላ የምትታወቀው ካቶሊክ ከእናንተ ጋር ከሚመሳሰሉ ወንጀሏን በላይ የእውነትን መንገድ ተዋህዶ ኦርቶዶክስን ለማጥፋት እግዚአብሔር ዋጋ የከፈለበትን እምነት የሰውን ሁሉ መዳኛ መንገድ ፍጹም በማጥፋት ወደር ያልተገኘላትና በክርስትና ስም የብዙ ንጹሐንን የእግዚአብሔር ሕዝቦች ያጠፋች በመሆኗ ምንም ቅሬታ ሳይተውላት የምትጠፋ ትሆናለች። ከማኅፀኗ የወጣችውን ፕሮቴስታንት እምነት እንደ አሜባ ከተባዛው ቅርንጫፎቿ ጋር አለምንም ቅሬት ፍጹም ትጠፋለች። የካናዳ መንግሥትና ሕዝብ፣ የስፔን መንግሥትና ሕዝብ፣ የፖርቹጋል፣ የቤልጅየም፣ የአይርላንድ፣ የዴንማርክ፣ የስዊድን፣ የፖላንድ፣ የሆላንድ፣ የአውስትራሊያ፣ የኖሮ፣ የፊንላንድ፣ የስኮትላንድ፣ የሜክሲኮ፣ የኒውዚላንድ፣ የጃፓን፣ የደቡብ ኮሪያ፣ የአርጀንቲና፣ የብራዚል፣ የጀርመን፣ የቱርክ፣ የሳውዲ አረቢያ፣ የኢንዶኔዥያ፣ የህንድ፣ የእንግሊዝ፣ የፈረንሳይ፣ የደቡብ ኮሪያ መንግስታቶች ህዝቦቻቸው እነዚህ ሀገሮች ፍጹም የሚመስሏችሁ ስለሆነ የሚታዘዟችሁ በሁሉም ጥፋት አብረዋችሁ ሲሰማሩ የኖሩ በመሆናቸው በእናንተ ላይ የሚፈጸመው ወይም የሚወሰደው እርምጃ ሁሉ ይፈጸምባቸዋል። 13 በስተመጨረሻ ምን ደብዳቤ ደረሳችሁ? የአሜሪካ መንግስትና የህዝብ እንዲሁም በመግቢያው የተዘረዘራችሁ መንግስታዊም ህዝባዊም ተቋማት ሁሉ የህዝብ ተወካይነን የምትሉ ከነህዝባችሁ ልብ ብላችሁ አድምጡ። የመጣባችሁን ብርቱ መቅሰፍትና ከምድረ ገጽ የሚያጠፋ እጅግ የበረታ ጠረጋ ሊያጠፋችሁ በከፍተኛ ግስጋሴ ላይ መሆኑን እንታውቁ እያሳወቅን እስካሁንም የዘገዩ የዚህን የመጨረሻ ማስጠንቀቂያ መልእክት የያዘውን ደብዳቤ በእጃችሁ ወይም በግልባጩ በየደጃችሁ እስኪደርስ ድረስ እና እንዲሁም በግዛታችሁ እስከሚደርስ ብቻ ነበር። አሁን እንሆ ደብዳቤው ደርሷችኋል። ከዚህ በኋላ ኃላፊነቱ የእናንተ ይሆናል። በተሰጣችሁ ጊዜ ገደብ ውስጥ አውጥታችሁ አውርዳችሁ ከህዝባችሁ መከራችሁ መልሳችሁ እንደ ትእዛዙ መፈጸም ብቻ ነው። ካልሆነም ወይም ደግሞ እንደለመዳችሁት በንቀት በፌዝ የምታዩት ከሆነም ሁለቱም መልስ በመሆኑ ለዚሁ አስቡ። ማከናወኛ የ30 ቀናት የጊዜ ደብ ተሰጥቷችኋል። በዚህ ጊዜ ገደብ ውስጥ የመሰላችሁትን መልስ እንድታሳውቁን በጥብቅ እናሳስባለን። ይህ ደብዳቤ ከኛ እጅ ከወጣና እናንተ ግዛት ውስጥ ከደረሰ ጀምሮ ቀኑን የምንቆጥር ይሆናል። ልብ በሉ፣ በማናቸውም መንገድ ይህ ደብዳቤ በግዛታችሁ በማናቸው መልኩ ለማንም ይሁን ለማን ከደረሰ የቀን መቁጠሩ መጀመሪያ ይሆናል። ቀነ ገደቡ ካለፈው በኋላ ለምትመልሱት መልስና ውሳኔያችሁ በእኛ ዘንድ ምንም ተቀባይነት እንደማይኖረው ደግመን እናሳስባችኋለን። ምናልባት ይህ ዕድል ካለም በቀጥተኛ የእግዚአብሔር ትእዛዝ ስንታዘዝ የምንቀበለው ይሆናል። እርምጃው በመልእክት 1፣ በመልእክት 3፣ በመልእክት 5፣ በመልእክት 8፣ በመልእክት 9፣ በመልእክት 10 ቀደም በተጻፉት ደብዳቤዎች እንደተገለጸ የሚፈጸም በመሆኑ ከመልእክቶቹ መረዳት ትችላላችሁ። ለ18 ዓመታት ከተላለፉት መልእክታት ውስጥ እናንተን ተመልክተው መዝኗችሁ ቀላችሁ በመገኘታችሁ ተፈጻሚ የሆኑባችሁ ዘንድ ከእግዚአብሔር ቃል የተላለፉትን በየመልእክቶች ውስጥ የሰፈሩትን ቃሎች የመፋረጃ የእግዚአብሔር ቃሎች ዋና ዋናዎቹን ከ80ዱ መጽሐፍ ቅዱሳችን ውስጥ ለመረዳት እንዳትቸገሩ ቁጥራቸውን ከመልእክት አንድ ውስጥ እንጠቅሳለን። የተቀሩትን ከየመልእክቶቹ ስትመለከቱ ታገኟቸዋላችሁ። ከመልእክት አንድ የተጠቀሱ ስለ አምላክነቱ ትንቢተ ኢሳይያስ ምዕራፍ 40 ከ12 እስከ 19፣ የተመካችሁበት ሁሉ እንዴት እንደሚጠፋ ትንቢተ ኢሳይያስ ምዕራፍ 47 ከ12 እስከ 15፣ የአባታችሁ የዲያብሎስ ምኞት ትንቢተ ኢሳይያስ ምዕራፍ 14 ላይ ከ12 እስከ 14፣ የምትታመኑበት ዲያብሎስ ጋር ምን እንደሰራችሁ ውጤቱ ትንቢተ ኢሳይያስ ምዕራፍ 14 ከ15 እስከ 21፣ እግዚአብሔር ሊፈርድባችሁና ሊያደርግባችሁ የወሰነበት ቃል ትንቢተ ኢሳይያስ ምዕራፍ 14 ከ22 እስከ 23፣ የአሜሪካና የእንግሊዝ እንዲሁም ወዳጆቹ አጠፋፍ የታወጀበት ራእይ ዮሐንስ ምዕራፍ 18 ከ2 እስከ 4፣ አሜሪካና እንግሊዝን ለሚተባበሩ ማስጠንቀቂያና በሚታመኑበት አሜሪካ ላይ ስለሚወሰደው እርምጃ ራእይ ዮሐንስ ምዕራፍ 18 ከ4 እስከ 24፣ በአመፃችሁ በመግፋታችሁ ለስጋ ለባሽ ሁሉ የተሰጠው መልስ
تنبيت إسعياس مرافة سلسة سدس كسرة مستس كسرة سدس كمالك تولد كمالك تصوست كمالك تعمس كمالك سمنت كمالك زتين كمالك تعسر عندهم داب داب بي عسرة سمنت عمد التلال لفباتهم فردوشن هو قصوشين الساق بطريوش يمج أرشا ماستن كيكيوش نكعشو يتوهاتشو عشو بمولو سلالو ما يتين نانتفانتا نو قلت يون الله شو داب داب بي مكاري ترياك رابي أستن كاكي عيدل يدب دابي كدمون يتنازلو بعد فسمو تيتسطون جزي قدب قطرو يوم يدم دمي اچون ارمجا اندي وسد يميا درق مونون يميا ساووك نو اسرارات بزي دب دابي وست يتتقسو تلو بكات تتال درسا چو بتلايا يمك جنانيا منغد يالما الساقات مكنيات مونون اندي توقنا ماننا چون كزي دب دابي غار يتلاكو يدب دابي وچ يزات يمي ملكتو اچو مونونا بمتاموالو تيدب دابي يزات يمت مزنونا لكن مونيتاو يمت كاتتو مونون اندتاو قوت الناس كان الزبالة تكرت يميشا ما استواشا لهو اللو ميه الدامزر يو قوتر يجبت اكي توب يالم براني منغس يتلال لفا دب دابي بمان ناچو منغ بيتن يوم منغس نين بميلاغر ناقزات است بقلسة بجمي هون بزمنو مها براي ميديا ببريسو تيتوش بتيلي بيجين عندهم بلولوش منغدوش لما عنن يوم ما اگر يتسعفة بيهونم منقوان لما يملت كتو اگر سلليل بما عنن يوم ما اگر اسكارفة كتكستة اندازو يزت بدر سبت اگر استم مولو بمولو تفتس عميونال قدمه هونيتاون يالفتس عمي ماني اتشوم اگر لاي قيزي قدبو كالفة يما يفتس عمي بات مكنيات يلم نيال در سنجي من يدور سنجيال بميل بعملت يلم هالم بمولو يديابلوس تازاج يازازاچون يمفصمون يمياسفصمو بمهوناچو عندما اگر بزي دبدابي مكنيات ارمجو ما يوسدبت اگر بمدراچ لا يلم بمهابراي ميديا يما يگلگل سو تكيت يونال انجي هولم يالم حزب يما يلم سلازي اند درسن قطرالن አልሰማهم አይመለከተኝም يميهል بهል አይሰራም ይልቅስ ማንኛውም መንግስትም ሆነ ዜጋው ፈልጎ ቢሰማ ይበጃል እንላለን ባለመስማቱ ፍርድ ከሚከብድበት በስተቀር የሚያድነው አይደለም ስለዚህ ደጋግመን የምንነግራችሁ ደብዳቤ ከኢትዮጵያ ግዛት ወጥቶ የኢትዮጵያን ድንበር ካለፈ በኋላ ለዓለም ሁሉ እንደደረሰ ቁጥረን የ30ውን ቀን መቁጠር እንጀምራለን ከኛ የወጡ እነዚህ ደብዳቤዎች የተለያየ ግምጋሜ መዘዘኛ እንደ ያዙ እንደመሆናቸው በተለይ አደግን የሚሉ አገሮች በአብዛኛው የደብዳቤያቸው ይዘት የተቀራረበ ቢሆንም አንዳንድ ቦታ በአንዱ ደብዳቤ ተገለጠው በሌላውም ባይገለጥም ሁሉም ደብዳቤዎች ሁሉንም ሀገር የሚመዝኑና ለፍርድ የሚሰጡ መሆናቸው ሁሉም ደብዳቤዎቻችን ሁሉንም ሀገር እንደመግባሩና እንደምነቱ የሚመዝኑና ጊዜ ገደቡን ጠብቆ ለፍርድ አፈጻጸም የሚያበቁ ናቸው ቀኑ ካለፈ በኋላ በማንኛቸውም ጊዜ ሰዓት ቀን እግዚአብሔር በፈቀደበት ባዘዘበት ማንንም በማያውቃት ቀን መላው ዓለም በታላቅ መክሰፍትና የሳጠረጋ ፍጹም ወደም ውስጥ ይገባል የኢትዮጵያ ዓለም ብርሃናይ መንግስትን አውቆ ተቀብሎ ተንበርክኮ ለምኖ ፍጹም እጅን ሰጥቶ ተቀባይነት ሲያገኝ ብቻ ነው ቅሬትንም ማትረፍ የሚቻለው ከዚህ ውጭ ምንም መንገድ የለም አለ ካላችሁ ምርጫችሁ ነው በመረጣችሁት መሄድ ነው በቃ በመረጣችሁት መሄድ ብቻ ነው ወደኛ ለመቀረብ ሐሳቡ ካላችሁ በመላው ዓለም ያለው የኢትዮጵያ ዓለም ብርሃን ቤተሰቦች መማክርቶች አባሎችን ማነጋገር ትችላላችሁ እሱም የሚሆነው ቀነ ገደቡ ሳይልፍ ብቻ ነው እዚህ ሰዓት ላደረሰ ቸሩ ቅንፈራጁ አምላካችን የአብርሃሙ ስላሴ ለቅድስተ ቅዱሳን ድንግል እናታችን ምስጋና እንደማያቋርጥ ጅራት ይፍሰስላቸው አሜን በትህትና ከአብክሮት ሰላምታ ጋር ፊርማ ማተም የስላሴና የድንግል አገልጋይና ባሪያ ከስላሴ መከበሪያና መመስገኛ ከርስተ ድንግል ቅድስት ሀገር ኢትዮጵያ ወደ ሁለተኛው የደብዳቤ ንባብ ከሜዲያችን በፊት ልታውቁት የሚገባ አንዳንድ ነገር አለ እሱም ቅድመ ሁኔታዎች በደብዳቤዎቹ ላይ ተመሳሳይነት አላቸው ቅድመ ሁኔታዎች የተሰጡት ደግሞ ለአምስቱ ደብዳቤዎች ብቻ ነው ለቫቲካን መንግስት ምንም አይነት ቅድመ ሁኔታ የለውም
ለኢትዮጵያ መንግስት ቅድመ ሁኔታ የለውም። ምክንያቱም ቅድመ ሁኔታ እርምጃው እንዳይወሰድ ለማድረግ የሚያስችል የተጻፈላቸው አገሮች በሙሉ ሊፈጽሙት የሚገባ ተግባር ነው። ይሄን ካደረጋችሁ የመትረፍ ከፍርዱም የማምለጥ እድል ይገጥማቸዋል ብሎ የሚዘረዝር ነው። ስለዚህ ቅድመ ሁኔታዎቹ በአምስቱ ደብዳቤዎች ላይ ተመሳሳይነት ባህሪ ያላቸው ከፍና ዝቅ ቢኖራቸው፣ በሁለቱ ላይ ግን ቅድመ ሁኔታዎች በኋላ የሚገለጹ ዝርዝር ነገሮች የሉም ማለት ያህል ይቻላል። ግን ሙሉ በሙሉ የሉም ማለት ሳይሆን በኢትዮጵያ ሁኔታ እንደዚሁ ሲሰሙ ኖሯል። እግዚአብሔርን ፈቃድ አልታዘዝ ያለ መንግስትና ህዝብና ያለው፣ ስለዚህ ቅጣቱ ይከተላል። እንደዚሁም ቫቲካን ደግሞ መቀጣት የሚገባቸው ስለሆኑ ከጥፋታቸው በኋላ ከጉዳታቸው በኋላ የሚሆነውን እግዚአብሔር ነው የሚያውቀው። የሚተርፈውንም የሚያውቅ እግዚአብሔር ነው፣ የሚሄደውንም የሚያውቅ እግዚአብሔር ነው። ግን ጥፋታቸው በእግዚአብሔርና በፈቃዱ ላይ የሰሩት ወንጀል ወሰን የሌለው ስለሆነ እነሱና መናፍቆች ወሰን የሌለው ስለሆነ ፍርዱ ሙሉ በሙሉ እንዲጎዱ ያደርጋቸዋል። ይትረፍ አይትረፍ፣ ከላይ ይቅር አይቅር፣ በኢትዮጵያም በእነዚህም ላይ ውሳኔ እግዚአብሔር ብቻ ነው። ሙሉ በሙሉ ይጥፉ የእግዚአብሔር ውሳኔ ነው። በኢትዮጵያ የሚቀረውን የሚያስቀረውን ያስቀራል እግዚአብሔር፣ የሚቀጣውን ይቀጣል። ይህም የእግዚአብሔር ውሳኔ ነው። ሁሉም አገሮች ላይ የሚሆነው ይሄ ነው። የኢትዮጵያም ሁኔታ እንደምታውቁት ሁሉን እየሰሙ ሁሉን እያወቁ ሊጸጸቱ ስላልወደዱ ሊሰሙ ስላልወደዱ የሚበዙት የኢትዮጵያን ታሪክ የእምነቷን ታሪክ የእግዚአብሔርን ፈቃድ ሁሉንም የሚያቀዝብ ባለበት ውስጥ ያሉ ስለሆነ ቅጣታቸው የሚከብደው ለዚህ ነው። የጉዳዩ ባለቤት ስለሆኑ መናፍቆችም ካቶሊኮችም ሆን ብለው ስራዬ ብለው ቃሉን እያጣመሙ እየሸረፉ እየደለዙ የራሳቸውን ድርሰት እየደረሱ ህዝብን ፍጹም ያጠፉ ቢኖሩ እያወቁ ያጠፉ ቢኖሩ እግዚአብሔርን እያወቁት ያጠፉ ስለሆነ ቅጣታቸው እጅግ ወሰን የሌለው ነው፣ ከባድ ነው። ይሄ ነው እንግዲህ ወደ ሁለተኛው ደብዳቤ እንሂድ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ይላል። ለቻይና መንግስት ይላል። ይሄ ለቻይና መንግስት የሚለው ደብዳቤ ለህንድም እንደነገርኳችሁ የሚያገለግል ነው። እነሱን ሁለቱን አገሮች የሚመስሉ በቁጥር በዚህ ላይ ለማስታወስ ባይቻልም ብዙ አሉ። ለእነሱም ጭምር የተጻፈ ደብዳቤ ነው። በዚህ ደብዳቤ ውስጥ የሚያርፉ ሁሉ ደርሷቸዋል። ለቻይና መንግስት ፔኪንግ ይላል። ባታውቁትም ከሁሉ በፊት የእግዚአብሔርን ቃል ስሙ፣ ምን እንደምትሆኑ ስሙ ይላል። የዳዊት መዝሙር 67 68ንም እንዲያነቡ፣ እግዚአብሔር ይነሳ ጠላቶቹ ይበተኑ፣ የሚጠሉትም ከፊቱ ይሽሹ፣ ጢስ እንደሚበልን እንዲሁ ይብነኑ፣ ሰም በሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ፣ ጻድቃንም ደስ ይበላቸው በመጀመሪያ ይላል ቃሉና፣ በመጀመሪያ ማክበር ሰላምታዬን በቸሩ መድኃኔዓለም ስም ከአክብሮት ጋር አቀርባለሁ ይላል።
يزي دب دب بياس أصف لن نانتا يالتلم مدن نانگ دابي هون بباچون كمنا تاچون ناك عاق كيه داچو غرفز من دم مايك گنا انگلسا نيون النا يزي دب دب بياس متعطن نا باقراتشو مكسات قد داي وقوتم ما توقوتم من دا اگر تافن تاچون يميو السن النا اند ملساچو يمتاوت يهونال سلازي ساتنوكو بتملكاتوت اجيك ايتاق ماتشوغال وانو قد داي مدرنم سماينم يفتر هلو ناسقين كليلة ودالة كالة ودليلة ملووت هلو انشايهون عملاكين يا ايتيوبيا ويان عالن انان تسلمنا تاچن مني عالن متاوكو بالاوكم انيا زاريهن ملكت يمنلك اللاچو فترن عملاك كمن التامن بات عملاك بات تسات انتزاز مسارات مونو لبن تلولن ونود دالن ين نانتا يمنا تاكيادا چولو طفاتن اتكتل ديابلوس برا جمو يمنغستن تاريكاچو بتلاي يتراتن يفلسفن امنتن دي تتامد وادرغوس لغن اباچو كراساچو جلي لاونتن يامنت عالبلاچو مسلم ما تامنو زاري بدفرت من ناگر انشلالن እናንተም ሆናችሁ ዛሬ መላውን ዓለም ያጥለቀለቀው በክርስትና ስም እንደ ካቶሊኮች እንደ ፕሮቴስታንት እንዲሁም በተረት መሰል የሚታመነው እስላም የእናንተን ጨምሮ ፍልስፍና ለበሰ የተረት እምነትና እንዲሁም ፍጡሩን የማምለክ እነዚህ ሁሉ ተደምሮ ዓለምን በሙሉ በእምነት ስም ቀይደው ያዙ የክፉ መንፈስ የዲያብሎስ ድርሰቶች በመሆናቸው እናንተም በዚህ ቅኝት ውስጥ ስለወደቃችሁ ለ18 አመታት የምትድዱበትን ጥሪ ለእናንተም ለመላው ዓለምም በነነግርም በነጮህም ሰሚሳና ገን ቀርተለ ይሁንና የዛሬው ደብዳቤ በህልውናችሁ ላይ ማንዳኛ እንደሆነ ማንፈጣሪ እንደሆነ ዓለም በሙሉ የማንገንዘብ እንደሆነች ማንስ እንደፈጠራት ሰውንስ ማን እንደፈጠረው ማንስ ወነተኛ አዳኝ እንደሆነ የሰማዩም የምድሩም ጌታና ፈጣሪ ማን እንደሆነ ታውቁ ዘንድ ዛሬ በዚች ቁራጭ ደብዳቤ መግለጫነት ሁሉናችሁ በማንጅ ውስጥ እንዳለ ወይ ተረዳላችሁ ወይ እንደተዘጋባችሁ በዘመናት በዲያብሎስ ፍልስፍና እንደደነቆራችሁ ከመድሪቱ ፍጹም ትጠረጋላችሁ ዛሬ የደረሳችሁበት ስልጣኔ ዕውቀት የቁሳብት ጉልበት እነዚህ ሁሉ የማያድኗችሁ ብናኛ ባራዎች ይሆናሉ በማን ባያሉ እግዚአብሔር ልብ በሉ ለምድሪቱም ለሰማዩም ባለቤት አለ ፈጣሪም አለ እሱም ነው ዛሬ በእኛ በትንንሽ እጅግ ደካማ በሆነን የኢትዮጵያ ልጆች የታመነን የእግዚአብሔር አገልጋዮች ማንነቱን ገለጽንላችሁ እርግጥ አልሰማችሁም እንጂ በተለያየ ጊዜና ዘመን እግዚአብሔር ያልተናገረበት ወነተኛው መንገድ ያላሳየበት ወቅትም ጊዜም የለም ሰሚት አፋንጂ ዛሬ ግን ፍርድ ስለመጣ ልትሰሙት ያልወደዳችሁ ታምላክ እንዴት አምላክ እንደሆነ ፍርዶ ፍርዱንም ያለምንም ከልካይ እንደሚፈጽመው ሊያሳያችሁ ነው በዚህ ደብዳቤ ሁሉናችሁ ልታጡም ጫፍ መدرسአችሁን እየነገርናችሁ ነው ባለም እናንተና የህንድ ህዝብ ትልቁን የህዝብ ቁጥር ይዛችኋል የሚደንቀው እምነታችሁ ደግሞ በፍልስፍና በጣዖት ማምለክና እንስሳን ማምለክን ሁሉ ያያዘ ነው ሁለታችሁም ቻይናም ህንድም የእምነት ቅኝታችሁ በስም ይላይ እንጂ በይዘቱ አንድ ነው በቁጥር ያበዛችሁ አምላክ እስከዛ ያለ ልታመልኩት አለመቻላችሁ ግርምትን ይፈጥራል ያልወደዳችሁትን አምላክ በተረትና በጣውት የለወጣችሁትን አምላክ ከብዙ ሺህ ዘመን ጀምራችሁ ባሻችሁ መንገድ ስትሄዱ የታስ ገሳችሁን አምላክ ዛሬ በግድማነቱን ታውቁ ዘንድ ነው ሰዓቱ ደረሰ የትግስት ማብቂያም ጊዜ ያለውና የተሰጣችሁ የሺዎች ዘመናት ለንሳ ባበቋችሁ ነበር አልሆነም አትሰሙም በርግጥ ዛሬም መልእክቱን ስላልሰማችሁ እምትሰሙም አይደላችሁ እንዲያውም እጅግ የምታፈዙ የምትገረሙና የምትቀልዱበት እንደሚሆን እርግጠኞች ነን ልብ በሉ ከሰላሳ ቀን በኋላ ባልታሰበ ባልተጠበቀ ሰዓት ማንም የሰው ዘር በማያውቀው ሰዓት መከራችሁና አጠፋፋችሁ ሂደቱን ሲጀምር እስትንፋሳችሁ ሲያጥር በትባንኑ እንኳን ይቺን ደብዳቤ ከጣላችሁበት ቆሻሻ ውስጥ ፈልጋችሁ ምን እንደምትልዩ
ከናንተና የመድርን ህዝብ አንድ ሶስተኛ ከህንድ ጋር ተደምራችሁ ዛቻዋል ግን ከዚህ ሁሉ ህዝብ ውስጥ አንድም የተዋህዶ ክርስቲያን የለም ምናልባት እጅግ ጥቂት በህንድ ውስጥ ቅሬት ይኖራል ተብሎ ይታሰባል በተረፈውላችሁም ከእግዚአብሔር መታመን ተፈቀደው መንገድ ካጸናው መዳኛ የሌላችሁ በመሆናችሁ የምትገርሙ ፍጥረቶች ናችሁ ለኛ የሚያስተምረን አምላካችን ለሰው ልጅ ያለውን ፍቅርና ጥፋቱን ምን ያህል እንደሚታገስ የፍቅሩን ርቀት ትግስቱን ሁሉ እያየን ተደነቅን ፍጹም ክዳችሁ በገዛ መንገዳችሁ እየሄዳችሁ አንድ ቀን በንሳ ይመለሳሉ ብሎ ይህን ሁሉ ሺዎች ዘመናት መጠበቅ አስደማሚ አስገራሚም ነው ለማንኛውም የዛሬ እውነት የዚህ ደብዳቤ አመጣጥ ለከንቱ ሳይሆን የትግስት ማብቂያውን የእውነት መግለጫውን በፍርድ የሚቋጭበትን የሰው የጥፋት አካሄድ የሚያበቃበትን የምትገልጽ የምድሪቱም የሰማዩም ዳኛ ፈጣሪ አምላክ ድምፅ መሆኑን በውል እንድትረዱ አስገነዝባችኋለሁ። ይህ ደብዳቤ በሀገራችሁ ላሉ የመንግስት የግልም ተቋማት ለመሪዎቻችሁ እንዲደርስ እናሳስባለን። ለሀገሮቹ ምክር ቤት፣ ለመላ ሀገራችሁ የጸጥታና ወታደራዊ ኃላፊዎች፣ ለእምነታችሁ አለቆችና መሪዎች ሁሉ ይድረስ። ለሁሉም የቻይና ዜጋ ይድረስ፣ ለሁሉም የህንድ ዜጋም ይድረስ። በዚህ ደብዳቤ መሰረት በድርጊታችሁ በመላው እምነትም ያገዛዝም ያምልኮት ታሪክም ተቀራራቢነት ያላችሁ በማህበረሰብ አወቃቀርም በጂኦግራፊ አቀማመጥ የተቀራረባችሁ አካሄዳችሁ የተለያየ ገጽታ ቢኖሩም በውስጥ ይዘቱም ሆነ በግቡ ተቀራራቢ ስለሆነ ስማችሁ በዋናው የደብዳቤ መግቢያ ላይ ለዚህ መንግስት ተብሎ ከተጠቀሰ በቂ ስለሆነ በማንኛቸውም ደብዳቤ የተገለጸ ሁሉ እንደ መልእክታቱ ሚዛንነትና ፍርድ የእግዚአብሔር ውሳኔ ይፈጸምባችኋል። የደብዳቤ መሰረታዊ ጭብጥ ስለ ሀገራችሁ፣ ስለ መንግስታችሁ፣ ስለ ህዝባችሁ ሁሉ ከፊታችሁ የመጣውን የመኖር ያለ መኖር ጣፈንታችሁን የሚወስነውን የፈጣሪው ውሳኔና የቁጣ እርምጃ ከመፈጸሙ በፊት ለመጨረሻ ጊዜ ታውቁት ዘንድ ከኛ የስላሴ ባሮች በእግዚአብሔር ትእዛዝ የተላለፈላችሁ ብርቱ ማሳሰቢያና ማስጠንቀቂያ ነው። በመሰረቱ የዚህ ደብዳቤ መሰረታዊ ነጥብ እናንተ ስለ እምነት ለማስተማር ለመምከር ታስቦ የተሰነዘረ አይደለም። ይህንንማ ለ18 ዓመታት በተላለፉት መልእክታት በብዙ ቋንቋ ስንገልጽና ስናሳስብ ኖረናል። በእግዚአብሔር ፊት ተመዝናችሁ ቀላችሁ በመገኘታችሁ ምን ፍርድ እንደሚያስከትል ከአንድ እስከ 10 በተገለጹ መልእክታቾቻችን ብዙ መግለጫዎቻችን በብዙ ትምህርቶቻችን አድርሰናል። ፍላጎቱ ካላችሁ በማይበራይ ገጾች ላይ የሞሉ ስለሆነ ማየት ትችላላችሁ። ዛሬ ዓለማችንና በውስጧም ያለው የአዳም ዘር በሙሉ ከህዳር 7 1998 ዓመተ ምህረት ጀምሮ ባልተቋረጠ አደጋ ውስጥ ወድቃ በብርቱ እየተሰቃየች ነው። ገና እጅግ በብርቱ ይከፋል። ይህም የሆነው ሁላችሁም የማትሰሙን ማታምኑ ጠማማና ከሃዲ ትውልድ በመሆናችሁ ነው። ንስሐ እንድትገቡ ከመጣ የፍርድ ቅጣት እንድታመልጡ በብዙ ተመክራችኋል፣ ተዘክራችኋል። ንቃችሁ ልትሰሙት ስላልወደዳችሁ ፍርዳችሁ ደርሶባችኋል። ብዙ የውሸት እምነት አለ ያላችሁ ሲሆን ሁሉም ያው የዲያብሎስ ድርሰቶች ናቸው። በመላው ዓለም ላይ እግዚአብሔር ያጸናው አንድ እምነትና ብቻ ነው። እሷም የኢትዮጵያ ተዋህዶ ኦርቶዶክስ እምነት ናት። ውጪ በሺ የሚቆጠር እምነት ቢኖርም ሁሉም የውሸትና የዲያብሎስ ፍጡር ናቸው። በእነዚህ የውሸት እምነቶች ስለምታምኑ ሁላችሁንም አጥፍተዋቸዋል። ዛሬ በእርግጥ እውነትን የምትፈልጉ ቢሆን ኖሮ እየተከሰተ ካለ የዓለም ቀውስና ወደ ከፋው ቀውስ መገስገስ እንዲሁም መከራ በተማራችሁ ነበር። ለ18 ዓመታት የተላለፉት መልእክታት ዛሬ የምታዩትን ወደፊትም የሚገጥማችሁ ፍትው አድርጎ የሚያሳይ ሆኖ ሳለ ልትሰሙ ሳልወደዳችሁ እንዲያውም አሳደዳችሁ እንጂ በእኛ በባሮቹ በኩል የተላለፈውን የእግዚአብሔር መልእክት የሆነውን የኢትዮጵያ ዓለም ብርሃን መልእክታት ንቃችሁ፣ አቃላችሁ፣ አፍዛችሁ ዘለቃችሁ እንኳን ልታዩት ልትሰሙት ሳትወዱ ቀርታችኋል። በዚህ ብቻ በቆማችሁ መልካም ነበር፣ ነገር ግን ያደረጋችሁት ክፉ ነገር እጅግ መጥፎ ነበር። ይኸውም እውነተኛ የተዋህዶ ኦርቶዶክስ እምነት ታጠፉ ዘንድ ወደዳችሁ። በእናንተው መሪነት አገሮች ሁሉ፣ የእምነት ተቋሞች ሁሉ እውነትን የማጥፋት ዘመቻ ከፈታችሁ። በመሰረቱ የከፋ ዘመቻ የጀመራችሁት የኢትዮጵያ ዓለም ብርሃን መልእክታት ከመከሰቱን ከሰማችሁ ጀምሮ ቢሆንም ቀደምም ለብዙ መቶ ዓመታት ከአያት ቅድመ አያቶቻችሁ ጀምራችሁ እውነቱን ጨብጠው የያዙትን
يتوبي أزوج بتلاقي ما قرن نامنا توم توهرون يميو دون يا مارا هذا لما عرفت بس أولي تارك يالتا يقفت زما جهنم بكفة ونيتا بكتتان بتزوارين يا ما عرفت زما جهن أجر أجن بالو هو دادرو كيلو تشاچو ما تاني نتيجة زما جهنم بس يكفو سرعتو لبزو يتوبي إخزابي رزبوش دم مفسد تتأيكي ناجو أن التامن باتشو أن لما بمتلو تمنا تشاچو ما كاني نت لا تفعتو يتمكراتشو قفتاتشو على هولم بيتو بي على مبرهان ملك تاتي التلالة فتن فردو تشاچون كما تفاتاتشو في تيوت عند قلم عند بابا رسم عند تقوام عند منقستم عند هيمانو درجيت زيقو تشاچو نولو ونتون أساو قاتشو يمي بجون إكزابين ونت فلقو نلال كزيو تشيقن كزكزاري بس أمنا تشبت عمز كدت قفن عمز عطيات በዲያብሎስ መታመን እንቀጥላለን ካላችሁ እስካሁን ያያችሁት ያለም ሁሉ መከራ ምልክት ይሆናችሁ ዘንድ ካረዳችሁ መጪው ጥፋት አድማሱንም ስፋቱንም ክብደቱንም ጥልቀቱንም ጉልበቱንም በሰባት ጥፍያ በዛ እንደበት እንቢታችሁ በገፋ ቁጥር እንደገና በሰባት ጊዜ ሰባት እየተባዛ ከመድረገጽ እስከምትጠፉ ድረስ ጠረጋው ይፈጸምባችኋል አይ ከመነጠፋጃችን ለእግዚአብሔር ንስጥ ካላችሁና ፈቃዱን ፈጽሙ የሚል ድምዳሜ ላይ ከደረሳችሁ መልካም ወሰናችሁ ነው ልታደርጉት የሚገባው ቅድመ ሁኔታ ከዚህ በታች ተዘርዝሯል አንደኛ በመጀመሪያ ልታደርጉ የሚገባችሁ ለ18 ዓመታት የተላለፉትን ከአንድ እስከ 10 የተጠቀሱትን መልእክታት በቁጥር የበዙ መግለጫዎቻችንን ትምርቶቻችንን በመላው ዓለም በየቋንቋቹ ተዘርግተው ምድሩንም ሰማዩንም ባጨናነቁ ሚዲያዎቻቹ በቴሌቪዥኑም በማህበራዊ ሚዲያውም በሬዲዮውም በጋዜጣውም በመላው የፕሬስ ህትመታቹም አንዲት ቃል ሳታጎሉ ሳትጨምሩ ሳታሻሽሉ ለዞትርኛ በቃ እስካልናችሁ ድረስ መግለጽ የመጀመሪያ ተግባር ነው። ሁለት በማናቸውም ሁኔታ ከኢትዮጵያ ለምብራናይ መንግስት ተፈጽሙ ዘንድ የሚተላለፍላችሁን ትዕዛዝ ዓለምንም ቅሬታ ወይም ማሻሻል በተሰጠው ጊዜና ወቅት ውስጥ ፈጽሙ ዘንድ ግድ ይሆናል። ይህንንም መቀበላችሁን በተግባርም በደብዳቤ ማረጋገጥ ይጠበቅባችኋል። በዚህ ደብዳቤ ያሳወቅናችሁ ያለ ነው የምናዘውን ያለምንም ቅድመ ሁኔታ ተፈጽሙ ዘንድ እንጂ ለመደራደር ወይም ይል ፈጽም ይል ተው ወይም ይል አድርግ ማለት በፍጹም አትችሉ እኛም አንሰማ በዚህ ሁሉ ክንዋኔ ውስጥ አሁን አገሪቱን ያመሰ ያለው መንግስት ከኛ ጋር የሚያገናኘው ስለሌለ በሱ ተከልሎ መምጣት ፈጽሙን አይማይቻል ነው የተዋዶ ቤተክርስቲያናችንም ባሁኑ ጊዜ ካህናት እስከ ራሷ ወይም እስከ ስሯ በክፉር ረኞች የተተበተበ ስለሆነ በአገራችን ለደረሰው ጥፋት ከናንተ እኩል የምትጠየቅ ብዙ የእግዚአብሔር ህዝቦችን ለጠላት አሳልፋ አይሰጠች ለናንተና ላለው የዲያብሎስ መንግስት ሳላይ ደጋፊ በጀት ደጓሚ ሆና ስለተገኘች በምንም መንገድ ከኛ ዘንድ ልትቀርብ አትችልም ብዙ የምንፋረዳቸው የእግዚአብሔርም የአገራችንም የሰንደቃችንም የኢትዮጵያነታችንም ጠላቶች አቅፋ ደግፋ ያዘች መሆኗ የተረጋገጠ ሊሆንላችሁ ይገባል። በውስጧን ባለው የጠላት ሰራተኞች አደራጅታ በረቀቀ መንገድ ከመንግስት ጋር ተናባ ቤተሰቦቻችን ላይ ዘመቻ እያካሄደች ስለሆነ በምንም መንገድ ከተጠያቂነት አታመልጥም። ወደ እናንተ ስንመለስ እናንተ ሁላችሁም በእግዚአብሔር ቅን ፍርድ ፊት ተመዝናችሁ የዘመናት ምግባራችሁ ሁሉ ታይቶ ሙሉ በሙሉ የማይለማ የማይሰማ የማይጸጸት የማያምን እውነትን ሊቀበል የማይወድ እንዲያውም በራሱ በፈጠረው የጣዖት አምላክ የሚደገፍ ትውልድ በመሆናችሁ የተፈረደባችሁ ህዝቦችና ገዦች ናችሁና እየነገርናችሁ ያለውን ከመፈጸም ውጪ ሌላ ቀዳዳ ማምለጫ የላችሁም። 3 በኢትዮጵያና ህዝቦቿ ላይ በእውነተኛ እምነቷ ላይ ያላገጣችሁ ናችሁ። የሆነ ሆኖ አመጻችሁን የተመለከተው እግዚአብሔር ፍርዱን ሰጠ። ኢትዮጵያና ተዋህዶ ኦርቶዶክስ እምነት የቃል ኪዳን ምልክታችን ንጹህ አረንጓዴ ቢጫ ቀዩ ሰንደቃችን ዓለምን ሁሉ በእምነታችን ማሸነፋችንን እግዚአብሔር በፍርዱ ገለጸ። በከበረ ስሙም አጸና። ዓለም በሙሉ ለኢትዮጵያ በምርኮ ተሰጠች። ይህን ለመቀበል ቀርቶ ለመስማት ቢከብዳችሁም ልትሰሙት ብትጠየፉም እውነቱ ይኸው ብቻ ሆኗል። ይህንንም የሚለውጥ ምንም ኃይል የለም አይኖርም።
يفتاري وساني ما درادر يليلو ونت مهونو لتاوقو قدنو بمركو يتسد تهزو هون يتبالو مهوننجي انبتان كتا كتلا فسون كان نظر منظرو يالا من مكرريت يوغ دالنجي ليلا ماراج اللوم ينان تمتافن دا يهنو هرات تنجا إثيوبيا لمبرانا منغست كسلا سيتسطونا لافين لموطات بمي فصماچو تكبارو چلو فقاد اغزابيرن يمي فصم بمهونو اندا گلسابم اندا تقوامم اندا هاگرم اندا اوغرم اندا قبابلاچو ايتن قطاون تزازاچين يمنگلص يونال بيتنيوم منگدنا زدي وين بلحات بسغورم ونه بغلص إثيوبيا لمبرانا منغستن يا گزازر مجاي مكتات يماوك ماناچو نو منقسقاسي اندا گلسابم عند تقوام من داغرم من داغرم عند من قستم يمتن قصاد قصوك هون ملو بملو فاتح بمائسات عاد في مكسفت ويمتارغا عندي وصد باچو هون البزياء قاد عمي استدادراج من مائنات مساناكل العمز انتقاتن يمي تاقس يمي شكم باري ليلن مونو لنارغا قد الله چو انو دالن عمستن يهو بمسارات الهولو مياد دامزر قلس اللي هون يمي قبو يمي جمرا مقباراتشن بمن مسارتو قزي يشي قرق قزي كققا تسلاسي بمي مرو يتبيا لمبراناي منقست انك سكاسي منقل متكل يمي كايد ببت قزي سلميون يما فرسنناي متكل يما تادس انك سكاسو يمي كناوونو ببت يمي جمرا شي قرق قزي سلونو بزي وقت بزو ديابلو سايتاكلوش يمي فرسو يمي نقلو فتصوم يمي تفو انديوم يمي تادسون دادسم يمي تاكلو ككرن وانيوش بهولو ميالن قزتا يمي كناوون يونالو سدست بمبيتا چو لميس انو اغروش يمي وسد با چور مجا بقدما تاريكا چو منا بدميا چو فسوم يالا يوت يال سموت تفاتن نامت ترقن يمي اسكتل يونال يسودو مننا يقو مورا ينو زمن تفاتاون كام يونا يكو تار مجا سينس عصر اند ايمن تتفات يكو تاران سابات يتيب يالن براني منغست منغستن مكر تزعز مياسا وقون مياسا سبون يندب دابي اند درساچو بالا فينا سميت بمن قساقس ايه تفاچو بات كالو اكياد كال تمال لساچو ودمتاچو جزي مايسات فتاننا ملسوم لما سب جزي مي بالي للبت يونال فاتنو امنو نافسوم كمت فاتل مداني اللو منغد اجاچون لأتيوب يالن برانا منغست مستت بيچانا بيچا يونال سمنت بمفتن الجاتشون لمستات غوصنو تقبارير مجامي وصدو اغروج كزي كيتيوبيا لمبران اي منغست بميسات تاچو ملس كزي يمي لاك الله چون وكيل باغراجو درسو يمي اسفلغون يستدادر نيس اتتاسرات كزرقا انام تقباري مونون كارغا قتل لتقبارون كاننا نامل كام تببر كغت اما يهن نيفت سمجاگر برغت سلامو يملسان ملسو مودمقو اقوام تيدالش مل كامون اگر هلو يون الله تال بمبي تاچ بمرچوا يدانچون يترفچون اگر ود سلامو ستملس ياو لممملس بيداداچوم يزغيو بموناچو ميبزون زباچون اتو ايمنت يميهون زراچون يزو سايودو بغد يقبلوتال معناتنو يم اند اگر قرتو اند عند يقبل حزب يميقوتر سون بيچا يقرلاچوال ما يهم اند ليلو يقوترال يميگرمو بالمتازز يميطفو اگروچ زباچوم هونه ገደል ይዘዋቸው የሚወረደው መንግስታቸው የሲኦል ራት መሆናቸው ነው ዘጠነኛ በስተመጨረሻ የደብዳቤ ደረሳቸው የቻይና ህዝብና መንግስት እንዲሁም ከናንተው ጋር በተመሳሳይ መስፈርት የታየችው የህንድ መንግስትና ህዝብ እንዲሁም ሌሎች መንግስታትና ህዝቦች የህዝብ ተወካይነን የምትሉ ሁሉ ከነ ህዝባችሁ ሁሉ የመጣባችሁን ብርቱ መቅሰፍትና ጠረጋ መጥፋትም እንደሚፈጸምባችሁ አውቃችሁ ለህዝባችሁ አሳውቃችሁ አውጥታችሁ አውርዳችሁ የታዘዛችሁትን ለመፈጸም ዝግጁነታችሁን በ30 ቀናት ውስጥ እንድታሳውቁ በጥብቅ እናሳስባለን። ይህ ደብዳቤ ከኛ እጅ ከወጣ ጀምሮ ቀኑን የምንቆጥር ይሆናል። ቀነ ገደቡ ካለፈ በኋላ ለምትወሰኑ ውሳኔና መልስ የሚያስፈልገው ጥፋት እግዚአብሔር እንደወሰነው ከተፈጸመባችሁ በኋላ የሚታይ ይሆናል። እርምጃው መልእክት 1 2 3 5 8 9 10 عندهم بللوچون ملكتات الندب دابيش اندى تتاقسو يمي كناوون يونال لما الردات هلو نم ملكتات دب دابيش مغلش عش تمرتوش من ملكت النام الردات تجلال لاشو تهكورات يميشا ماساس سبيا النام استنكك يالهولو مياد دامزر
ይህ ቁጥር የጨበጠ ከኢትዮጵያ ዓለም ብርሃናዊ መንግስት የተላለፈ ደብዳቤ በማንኛውም መንገድ በየትኛውም መንግስት ነን በሚል አገርና ግዛት ውስጥ በግለሰብ እጅም በዘመኑ ማህበራዊ ሚዲያ በፕሬስ ውጤቶች በቴሌቪዥን እንዲሁም በሌሎች መንገዶች ለማንኛውም ሀገር የተጻፈ ቢሆንም እንኳን ደብዳቤ የማይዳኘው አገር ስለሌለ በማንኛውም አገር ውስጥ ካለፈ ከተከሰተ እንደዚያው ይዘት በደረሰበት አገር ውስጥም ሙሉ በሙሉ ተፈጻሚ ይሆናል። ቀድሞ ሁኔታውን ያልፈጸመ ማናቸውም አገር ላይ ጊዜ ገደቡ ካለፈ የማይፈጸምበት ምክንያት የለም። እኔ ያልደረሰኝም እኔ ደርሶኛል በሚል የሚመለጥበት መንገድ የለም። ዓለም በሙሉ የዲያብሎስ ታዛዥ ያዘዛቸውን የሚፈጽሙና የሚያስፈጽሙ በመሆናቸው አንድም አገር በዚህ ደብዳቤ ምክንያት እርምጃ የማይወሰድበት አገር በምድራችን ላይ የለም። በማህበራዊ ሚዲያ የማይገለገል ሰው እጅግ ጥቂት ነው። ሁሉም እንደ ግለሰብ ያየዋል። ስለዚህ ሁሉም ያለም ህዝብ እንደተመለከተውን ቆጥራለን። አልሰማም የማይመለከተኝም የሚል ቢል አይሰራም። ይልቅስ ማንኛውም መንግስት ዜጋም ፈልጎ ቢሰማ ይበጀዋል እንላለን። ባለመስማቱ ፍርድ ከሚከብድበት በስተቀር የሚያድነው አይደለም። ስለዚህ ደጋግሜ የምነግራችሁ ደብዳቤ ከኢትዮጵያ ግዛት ወጥቶ የኢትዮጵያን ድንበር ካለፈ በኋላ ለዓለም ሁሉ እንደደረሰ ቆጥረን የ30ውን የጊዜ ገደብ መቁጠር እንጀምራለን። ቀሉ ካለፈ በኋላ በማናቸውም ጊዜና ሰዓት እግዚአብሔር ባዘዘበት ቀን እሱ ብቻ በሚያውቀው ሰዓት ጀምሮ መላው ዓለም በታላቅ መክሰፍትና የሰጠረጋ እንዲሁም ፍጹም መውደም ውስጥ ይወድቃል። ኢትዮጵያ ዓለም ብርሃናዊ መንግስትን አውቆ ተቀብሎ ተንበርክኮ ለምኖ ዓለምንም ማቅማማት እጅን ሰጥቶ ሁን የተባለውንም ሆኖ ልመናው ተቀባይነት ሲያገኝ ብቻ ነው ቅሬትንም ማጥረፍ የሚቻለው። ከዚህ ውጪ የሚሆን አንዳች ነገር የለም። እስከ መጨረሻው በእንቢታ የጸና ደግሞ ታሪክ ሆኖ ይቀራል። ነበሮ እስከ መባል የሚደርስ አገር ይሆናል። ስሙም ህዝቡም አገሩም እንዳልነበር ይሆናል። እንግዲህ የሚሆነውን ነገርናችሁ። ምርጫው የእናንተና የእናንተ ብቻ ነው። በመረጣችሁት መሄድ መብታችሁ ነው። እዚህ ሰዓት ላደረሰን ቸሩና ቅን ፈራጁ አምላካችን የአብርሃሙ ሥላሴ ለቅድስተ ቅዱሳን ድንግል እናታችን ምስጋና እንደማያቋርጥ ጅረት ይፍሰስላቸው። አሜን። በትህትና ከአክብሮት ሰላምታ ጋር ፊርማ፣ ማህተም፣ የሥላሴና የድንግል አገልጋይ ባሪያ ከሥላሴ መከበሪያና መመስገኛ ምድር ቅድስት አገር ኢትዮጵያ ሶስተኛውንም መልእክት እናነባዋለን። ይህ ሶስተኛ መልእክት የተጻፈው ለሩሲያ ፌዴሬሽን መንግስት ነው እና እሱን ደግሞ እንቀጥል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሩሲያ ፌዴሬሽን መንግስት ሞስኮ፣ በመጀመሪያ ክብር ሰላምታዬን የሁሉም ማስገኝና ፈጣሪ በሆነው የፍጥረት ሁሉ ጌታ አብርሃሙ ሥላሴ ስም አቀርባለሁ። ሰላምታዬን ተከትሎ ያለው መልእክትም ለሁሉም ህዝባችሁ፣ ለላይ ምክር ቤታችሁ፣ ለስር ምክር ቤትም እንዲሁ ይድረስ እላለሁ። ለተከበራችሁ የአገሪቱ ፕሬዝዳንትና ምክትል ፕሬዝዳንት እንዲሁም የሁለቱም ምክር ቤቶች አፈጉባኤዎች፣ ለጸጥታውና ወታደራዊ ምክር ቤታችሁ፣ በተዋረድ ላሉ የአገሪቱ የህዝብ ተወካዮች፣ ኃላፊዎች፣ አስተዳዳሪዎች፣ ለሁሉም የዚች አገር ዜጋ ለሆናችሁ ህዝቦቿ ሁሉ ይድረስ። የዳዊት መዝሙር 67-68 እግዚአብሔር ይነሳ፣ ጠላቶቹ ይበተኑ፣ የሚጠሉትም ከፊቱ ይሸሹ። ጢስ እንደሚበንን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ፣ ጻድቃንም ደስ ይበላቸው። የዚህ ደብዳቤ አጻጻፍ ብዙም እንግዳ እንደማይሆንባቸው ገምታለሁ። እስከ ዛሬ ብዙውን መልእክታት ሰምታችኋል። ጠቀማችሁም አልጠቀማችሁም ወሳኙ የእናንተ ህሊናና እምነታችሁ ነው። የደብዳቤ መሠረታዊ ጭብጥ ስለ አገራችሁ፣ ስለ መንግሥታችሁ፣ ስለ ሕዝባችሁ፣ ስለ እምነት ተቋሞቻችሁ፣ ስለ መላ የአገራችሁ ማኅበራዊ ሕይወት፣ በምድራችሁ ሁሉ ላይ ፈሰው ስለሚታዩት የሲሚንቶ ጫካዎች ሁሉ፣ በእናንተና በመላው ዜጎቻችሁ ሀብት ንብረት ሁሉ ላይ፣ በጥቅሉ በመላው ሁሉናችን ላይ ተወስኖ የመጣውን የመኖር አሊያም አለመኖር ዕጣ ፈንታችሁን የሚወስነውን የፈጣሪ ውሳኔና የከፋ የቁጣ እርምጃ ከመፈጸሙ በፊት ለመጨረሻ ጊዜ ታውቁ ዘንድ በእግዚአብሔር ፈቃድ ከእኛ ከባሪያዎቹ ከሥላሴም ከድንግልም ባሪያዎች የተላለፈላችሁ ብርቱ ማሳሰቢያና ማስጠንቀቂያ ነው።
يروسيا منغستنا حزب سلا تواد اورتودوكس منت عاوقم مالت عايتشال بميگبا تاوقالاچو يوننا برغت اغزابير انداززلاچو بتككلنياو منغد يهداچو نو وي ملسو ايدلا لزيم نو لا 18 عاماتات نسح اندتغبو لهولم يادام زر ملكتات ሲተላለፉ ለእናንተም በኢምባሲያችሁ በኩል سنስተላልፍ ይቆየነው በመሰረቱ የዚህ ደብዳቤ መሰረታዊ ነጥብ እናንተን ስለእምነት ለማስተማር ለመምከር ታስቦ የተሰነዘረ አይደለም ማስተማሩንም መምከሩንም ለ18 ዓመታት ሄደንበታል መልእክታቱን በብዙ ቋንቋ سنገልጽ እናሳስብ ኖረናል ስላካያዳችሁ ስለእምነታችሁ ግብር አጠገባበር ዛሬ ምን ላይ እንዳላችሁ በእግዚአብሔር ፊት ተመዝናችሁ አንሳችሁ በመገኘታችሁ ይምን ፍርድ እንደሚያስከትል ከመልእክታቱ ከአንድ እስከ 10 በተገለጹት መልእክታቶች ብዙ መግለጫዎች ትምርቶች አድርሰናል ለጎቱ ካላችሁ ዛሬ መመልከት ትችላላችሁ ዛሬ ዓለማችንና በውስጧም ያለው ያዳም ዘር በሙሉ ከ18 ዓመታት ጀምሮ በየጊዜው ያደገ በሚል ያልተቋረጠ አደጋ ውስጥ ወድቆ በብርቱ እየተሰቃየ ነው ገና እጅግ ይከፋል መሸከምም ያቀታል የሚሆነው ሁላችሁም እንደሌላው ያለም ህዝብ ማትሰሙ ምክርን ተክሳስን ማትቀበሉ መሆናችሁ ነው ትውልዱም ጠባማና ከሃዲ ትውልድ ነው ንስሐ እንድትገቡ ከመጣው የፍርድ ቅጣት እንድታመልጡ በብዙ ተመክራችሁ አልተዘክራችሁም ንቃችሁ ልትሰሙ ስላልወደዳችሁ ፍርዳችሁ ደርሶባችኋል ምን አለኛን ስለ ትንሽነታችን ከመትንቁ እንደቃሉ እግዚአብሔርን በጾም በጸሎት የት እንደወደቃችሁ እምነታችሁ ምን እንዲመስል በምን ድርጊታችሁና አካሄዳችሁ እግዚአብሔር እንደበደላችሁ ብትጠይቁ እዲ ደብዳቤው በግልጽ እንደሚነግረን እናንተ ደግሞ ኦርቶዶክስ እንከተላለን የምትሉ ናችሁ ትንሽ እናብራራው የኔን ነጥብ ኦርቶዶክስን እምነትና ቃልን የምትሉ ከሆነ እምነታችሁ መመርመር ነበር የት ነው ወደቀነው ምን ይመስላል እምነታችን በምን ድርጊታችን ነው እግዚአብሔርን የበደልነው ብላችሁ ብትጠይቁ ኖሮ ዛሬ ከሚመጣው ጠቅለል ያለ ቁጣና ሰዓት ባመለጣችሁ ነበር ነገር ግን ይሄንን ጠይቃችሁ መጣቁ አይደለም ስለዚህ የት እንደወደቃችሁ ባወቃችሁ ነበር ያለው ደብዳቤው ለዚህ ነው እንመለስበት ዛሬ ከመጣውም ፍርድ ባላመለጣችሁ ነበር ይሁንና ማቻቻል የሚባል የፖለቲካ ቅኝትና ፍልስፍና ስለምትከተሉ እምነታችሁንም ከማቻቻል ፍልስፍና ጋር ስላጣመራችሁ ጨለማን ከብርሃን ጋር ቀላቅላችሁ እንደ ጥበብ እየቆጠራችሁ ስለምትሄዱ ዛሬ በሚዛኑ እንድትቀሉ ሆናችኋል በርግጥ እውነትን የምትፈልጉ ቢሆን ኖሮ እየተከሰተ ካለው የዓለም ቀውስና መከራ በተማራችሁ ነበር ለ18 ዓመታት የተላለፉት መልእክታቶች ዛሬ የምታዩትን ወደፊትም የሚገጥማችሁን ሁሉ ፍንትው አድርጎ የማያሳይ ሆኖ ሳለ ልትሰሙት አልወደዳችሁም በርግጥ በአንዳንድ አሁን እየተከሰተ ባለው የዓለም ፍጭትና ፍልሚያ ውስጥ ኢትዮጵያ ላይ እየተከሰተ ባለው አጥፊ ሁኔታ ላይ የምትከተሉት አካሄድ ለኦርቶዶክስ እምነትና በኢትዮጵያ እየደረሰባት ላለው ዓለም አቀፍ ጥቃት ከእምነታችን ጎን መቆማችሁ መልካም ምግባራችሁ ነው ይሁንና ትልቁ ነገር በእግዚአብሔር ፊት በእምነቱም አትራፊ እንጂ ከሳሪ መሆን አይገባችሁ ስለዚህ ነው እናንተንም እንደ እምነታችሁ ስትመዘኑ በማነሳችሁ በዓለም ሁሉ የመጣው ፍርድ እናንተንም የመዘነው በመሆኑም ወደ መፈጸሙ ወደ መጥፋቱ ከመሄዳችሁ በፊት በታላቁ ጥፋት ተይዛችሁ አድማጭም አጣችሁ ከምድሪቱ ከመቆረጣችሁ በፊት መልእክታቱንና የእንደብዳቤ የሚያስቀምጠውን ቅድመ ሁኔታ ሁሉ ተመልክታችሁ ልብ የገዛ ያስተዋለና ለህዝባችሁ ለኡነተኛይቱ እምነት ተዋህዶ ኦርቶዶክስ እምነት መጽናት እጃችሁን ስጡ ህዝባችሁ እንደምንሰማው ከመቶ ሚሊዮን የሚበልጠው ኦርቶዶክስን ያምናል መልካም ቢሆንም ስምን ብቻ መሸከም ከእግዚአብሔር አያቀራርም ስለዚህ ፈጥናችሁ የኢትዮጵያ ዓለም ብርሃን መልእክታትን ኮረወራችሁበት ፈልጉና መፍትሄ ፈልጉ ይህ ቢጠቅማችሁ ምክራችን ነው ወደዋናው ጉዳይ ስንገባ ግን እኛ የታዘዝንበትን ጉዳይ እንደሌላው ህዝብም እናንተንም የሚሸፍን ስለሆነ እንደግልም እንደማበረሰምም እንደተቋምም እንደመንግስትም እንደሃይማኖት ድርጅትም ዜጎቻችን ሁሉ እውነቱን አሳውቃችሁ የሚበጀውን የንሳ መንገድ እንደነኑ የህዝብ በትወስዱ ቢመሽም ይበጃል እንላለን
ራሳችሁን በእግዚአብሔር እጅ ብትጥሉ ዛሬም የሚሻለው ይህ ነው እንላለን። ከዚህ ውጪ ግን እስከዛሬ በጸናችሁበት አመጽና እንቢተኝነት የምትጸኑ ከሆነ ጥፋቱ እጅ ከባድ ነው። በዓለም ላይ በተለያየ መንገድ የሚፈሰው መከራ እንድታስተውሉ ካልረዳችሁ ምናልባት በግድ የሚያስተምራችሁ ጥፋት አድማሱንም ክብደቱንም ጥልቀቱንም ጉልበቱንም በሰባት እጥፍ ያበዛ። እንቢታችሁ ወይም አልሰማባይነታችሁ ከጸና ጥፋቱ በሰባት ጊዜ ሰባት እጥፍ በመሆን እስከምትጠፉ ድረስ ጠረጋው ይፈጸማል። አይ ከሚሆን እግዚአብሔርን እንስማ ካላችሁ መልካም ነው። ቀድሞ ሁኔታዎቹን ከዚህ በታችን ገልጻለን። ለታደርጉት የሚገቡ ነው ተዛዞች። አንድ በመጀመሪያ ለታደርጉ የሚገባችሁ ለ18 አመታት የተላለፉትን ከአንድ እስከ 10 የተጠቀሱትን መልእክታት በቁጥር የበዙ መግለጫዎች፣ ትምህርቶች፣ ደብዳቤዎች በመላው ዓለም በየቋንቋቹ በመላው ዓለም ተዘርግተው ምድርንም ሰማዩን ባጨናነቁ ሚዲያዎቻችሁ በቴሌቪዥንም በማህበራዊ ሚዲያም በሬዲዮንም በጋዜጣም በመላ የፕሬስ ውጥመቶቻችሁ አንዲት ቃል ሳታጎሉ ሳትጨምሩ ሳታሻሽሉ ለዘወትርኛ በቃ እስካልናችሁ ድረስ ለመላ አዳም ዘር መግለጽ የመጀመሪያ ግዴታ ነው። ሁለተኛ መላው ዓለም በኢትዮጵያ ስር እንዲገዛ እግዚአብሔር ውሳኔ ሆኗል። በዚህም መሰረት ከኢትዮጵያ ዓለም ብራናይ መንግስት ከፈጽሙ ዘንድ የሚተላለፍላችሁን ትእዛዝ ያለምንም ቅሬታ ወይም ማሻሻል በተሰጠው ጊዜ ውስጥ ተፈጽሙ ዘንድ ለዚህ መቀበላችሁን በሚገባው መንገድ ማረጋገጥ ይጠበቅባችኋል። በዚህ ደብዳቤ እያሳወቅናችሁ ያለነው የምናዘውን ያለምንም ቅድመ ሁኔታ ተፈጽሙ ዘንድ እንጂ ለመደራደር ወይም ይህን ልፈጽም ወይም ይህን ልተው ይህን ላደርግ አልችልም እንድትሉን አይደለም። በተለይ እናንተ የሩሲያ መንግስትና ህዝብ እውነትን ታውቁ ዘንድ የሚያስችላችሁ እውቀት አላችሁ ብለን እንገምታለን። ምክንያቱም ስለ ተዋህዶ ኦርቶዶክስ እምነት በተለይም ስለ ኢትዮጵያ ተዋህዶ ኦርቶዶክስና ከእግዚአብሔር ዘንድ በከፈለችው ዋጋ በእግዚአብሔር ዘንድ በአሸናፊነት እንደወጣች ታውቃላችሁ። ኢትዮጵያ የሚስጥር አገር መሆኗን ትረዳላችሁ ብለን እናስባለን። ስለዚህ ሌላውን አገር በሙሉ ማነጋገር በፍጹም እድል አንሰጥም። እናንተ ግን ፍላጎቱ ካላችሁ ልታነጋግሩን ትችላላችሁ። ይህም በተሰጠው ጊዜ ውስጥ ማለት ነው። ሶስተኛ ይህም ብቻ ሳይሆን በኢትዮጵያና በህዝቦቿ ላይ በጸናው የተዋህዶ እምነቷ በኢትዮጵያዊነቷ በሰንደቋ ላይ መሰረት የሌለውን አስተያየትም ሆነ ጥላቻ ያዘለ ንግግር መሰንዘር እጅግ የሚያስከፋ መሆኑን ልንገልጽ እንወዳለን። በግልጽ ለመግለጽ እግዚአብሔር ስለ ኢትዮጵያ እምነቱ አሸናፊነት በከበረ ስሙ ያጸና መሆኑ እንዲሁም ዓለም በሙሉ በምርኮ ለኢትዮጵያ ዓለም ብራናይ መንግስት መሰጠቱን ለመቀበል ቀርቶ ለመስማት የሚከብድ ቢመስልም እውነቱ ግን ይህ መሆኑን ልታውቁ እንወዳለን። ተረድቶ ለሚገዛው መልካም አካሄድ ሲሆን፣ ይህንን እንኳን ሊቀበለው ለሚያፌዘው ግን እንዴት ተጎድቶ እግዚአብሔር የወሰነው እንደሚጸና ያየዋል። እናንተ ግን ብዙ ህዝባችሁ ኦርቶዶክስ ቢሆንም ልማድ እንጂ በአምልኮታችሁ ውስጥ ህይወት ያለው ተዋህዶነትን ያነገሰ በፍጹም ልብ በፍጹም ሀሳብ በፍጹም ነፍስ በተግባር በሚገለጽ እምነት ያልተቃኘ ህይወታችሁን ብታስተካክሉት ማን ያውቃል? እግዚአብሔር የኢትዮጵያ የትንሣኤዋ ተሳታፊ ያደርጋችሁ ይሆናል። እንግዲህ ምርጫው የእናንተ ነው። ሌላው በግልጽ ልታውቁት የሚገባው በምርኮ የተሰጠ ህዝብ ሁን የተባለውን ከመሆኑ ውጭ ምንም ምርጫ የለውም። ለእናንተ ብቻ ነው የለዘበ አቋም እንድንወስድ ይወደን ነው። ካልተጠቀማችሁበት ደግሞ ምርጫው የእናንተው በመሆኑ በሌላው አገር ላይ እንደሚፈጸሙ በእናንተም ላይ ተፈጻሚ ይሆናል ማለት ነው። አራት የኢትዮጵያ ዓለም ብርሃናዊ መንግሥት ከሥላሴ የተሰጠውን ኃላፊነት ለመወጣት በሚፈጽማቸው ተግባሮች ሁሉ ፈቃደ እግዚአብሔርን የሚፈጽም በመሆኑ እንደ ግለሰብም እንደ ተቋምም እንደ ሀገርም እንደ አህጉርም እንደ አቀባበላችሁ አይተን ቀጣዩን ትእዛዛችን የምንገልጽ ይሆናል። ልብ ልትሉ የሚገባው ለእግዚአብሔር መታዘዝ ከማንም በላይ ወይም ከምንም ነገር በላይ ያተርፋል፣ ያከብራል፣ ያስባርካል፣ በምድርም በሰማይም የከበረ እግዚአብሔር ወገን ያደርጋል። አምስት በየትኛውም መንገድ ዘዴ ወይም ብልሃት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግሥትን የአገዛዝ እርምጃ የመግታት የማወክ ድርጊት እንደ ግለሰብም እንደ ቡድንም እንደ ተቋምም እንደ አገርም እንደ መንግሥትም የምትንቀሳቀሱበት ከሆነ ሙሉ በሙሉ ፋታ በማይሰጥ አጥፊ እርምጃ እንዲወሰድባቸው የምናስደርግ ይሆናል። በዚህ አጋጣሚ አስተዳደራችን ምንም አይነት መሰናክልና አመፅን ጥቃትን የመታገስ የመሸከም ባህሪ የሌለው መሆኑን ልናረጋግጥላችሁ እንወዳለን። ስድስተኛ በመሰረቱ ለሁሉም ያዳም ዘር ግልጽ ሊሆን የሚገባው የመጀመሪያው ምግባራችን በምንመሰረተው ጊዜ የሽግግር ጊዜ መንግስት
በህግጋቴ ስላሴ በሚመራው የኢትዮጵያ ዓለም ብርሃናዊ መንግስት እንቅስቃሴ መንቀል መትከል የሚካሄድበት ጊዜ ስለሚሆን የመፈረስና የመተከል የመታደስ እንቅስቃሴዎች የሚከናወኑበት የመጀመሪያ ሽግግር ጊዜ ስለሆነ በዚህ ወቅት ብዙ ዲያብሎስ አይተክሎች የሚፈርሱ ፍጹምም የሚጠፉ እንዲሁም የሚታደሱ እንደ አዲስም የሚተከሉ ክንዋኔዎች ሁሉ በሁሉም የዓለም ገጽታ ተፈጻሚ የሚሆኑ ይሆናል። ሰባተኛ በተሰጠው ጊዜ ተጠቅሞ ልቡናን ወደ መመለስ መሄድ እግዚአብሔርን መስማት ከፈቃዱ አለመታገል ብልህነት እንደሆነ ማመን ይጠቅማል። በእንቢታቸው ለሚጸኑ ሀገሮች ሁሉ የሚወሰድባቸው እርምጃ በቅድመ ታሪካቸውን በእድሜያቸውን ፍጹም ያላዩት ያልሰሙት ይሆናልን ብለው እንኳን በሆናቸው በህልማቸውም ያላለሙት ጥፋትን የሚያስከትል ይሆናል። የሶዶምና የጎሞራ የኖህ ዘመን ጥፋት አሁን ከሚሆነው ቁጣ እርምጃ ሲነጻጸር እንደ ኢምንት ጥፋት ይቆጠራል። ስምንት የኢትዮጵያ ዓለም ብርሃናዊ መንግስትን ምክር ትእዛዝ የሚያሳውቀውን የሚያሳስበውን ይህን ደብዳቤ እንደደረሳችሁ በኃላፊነት ስሜት በመንቀሳቀስ እየጠፋችሁበት ካለው አኬላ ካልተመለሳችሁ ውድመታችሁ ጊዜ የማይሰጥ ፈጣንና መልሶም ለማሰብ ጊዜ የማይሰጥ ይሆናል። ፈጥኖ አምኖና በእግዚአብሔር እጅ ወድቆ ፍጹም ከመጥፋት ለመዳን ያለው መንገድ እጅን ለኢትዮጵያ ዓለም ብርሃናዊ መንግስት መስጠት ብቻ ይሆናል። አሁን ዛሬ ያላችሁበት የደረሳችሁበት ትምክህት ያደረጋችሁት እውቀት ወታደራዊ ቅም የቁስ እድገት ሁሉ በእግዚአብሔር ፊት ገለባ ሆኖ እሳት የሚበላው ነውና አስተውሉ። ከእግዚአብሔር ጋር ያልሆነ እግዚአብሔርን እንደ ፈቃዱ የማያከብር የማይታዘዝ እድገት የሚጠፋ እንጂ የሚዘልቅ አይደለም። ዘጠነኛ በመፍጠን እጃቸውን ለመስጠት ወስነው ተግባራዊ እርምጃ የሚወስዱ አገሮች ከዚህ ከኢትዮጵያ ዓለም ብርሃናዊ መንግስት በሚሰጣቸው መልስ ከዚህ ከኢትዮጵያ በሚላክላቸው ወኪል በሀገራቸው ደርሶ የሚያስፈልገውን የአስተዳደር የጸጥታ ስራ ከዘረጋ ለዚህም ተግባሩ ቀና መልካም ትብብር ከገጠመው ይህ እንደ ትእዛዙ የፈጸመች ሀገር ህግጋተ ስላሴ በአገሯ ስለ ጸና ሰላሟ ይመለሳል። መልሶም ወደ መቋቋም ትሄዳለች። ኢትዮጵያን ትንሣኤ ተሳታፊ ትሆናለች። በእንቢታቸው የጸኑ አገሮች ደግሞ በምርጫቸው የታዘዘች አገር ወደ ሰላሟ ስትመለስ ሲያዩ ጊዜው ካለፈ በኋላ ሊመለሱ ቢዳዳቸውም የዘገዩ በመሆናቸው የሚበዛውን ህዝባቸውን አጥተው ይምንት የሚሆን ዘራቸውን ይዘው የአንዲት መንደር ህዝብ ሆነው ሳይወዱ በግድ ይቀበሉታል ማለት ነው። ይህም እንደሌሉ ይቆጠራል። በስተመጨረሻ ደብዳቤ የደረሳቸው የሩሲያ ፌዴሬሽን መንግስትና የህዝብ ተወካይ ሆናችሁ በሙሉ እንዲሁም በአገሪቱ ያሉ እምነት ተቋማት ሁሉ የመጣባችሁን ፍርድ በዚህም ተመስርቶ የሚገጥማችሁ መቅሰፍትና ብርቱ ጠረጋ እጅግ የሚጎዳችሁ መሆኑን በውል አውቃችሁ ለህዝባችሁ አሳውቃችሁ አውጥታችሁ አውላችሁ የታዘዛችሁትን ለመፈጸም ዝግጁነታችሁን በ45 ቀናት ውስጥ እንድታሳውቀን አጥብቀን እናሳስባለን። 15 ቀን የጨመር ነው ቢያንስ ተዋህዶ ኦርቶዶክስን ታውቃላችሁና በእምነት የተቃኘ ውሳኔ ተወስኑ ይሆናል ብለን በማሰብ ነው። ይህ ደብዳቤ ከእኛ እጅ ከወጣ ጀምሮ ቀኑን የምንቆጥር ይሆናል። ቀነ ገደቡ ካለፈ በኋላ ለምትወስኑት ውሳኔና መልስ ከፍርዱና ከቁጣው መቅሰፍት የማያድናችሁ በመሆኑ ከቅጣቱ በኋላ ከተረፈው እጁንም በግድ ከሚሰጠው ዜጋችሁ ጋር እንነጋገራለን። እርምጃው በመልእክት 1፣ በመልእክት 3፣ በመልእክት 5፣ በመልእክት 8፣ በመልእክት 9 እንዲሁም በመልእክት 10 የተጠቀሰ በመሆኑ ከመልእክቶቹ መረዳት ትችላላችሁ። እዚህ ሰዓት ላደረሰን የአብርሃሙ ስላሴ ለድንግል እናታችን ምስጋና እንደማያቋርጥ ጅረት ይፍሰስላቸው አሜን። በትህትና ከአክብሮት ሰላምታ ጋር ፊርማ ማህተም የስላሴና የድንግል አገልጋይ ባሪያ ከስላሴ መመስገኛ መከበሪያ ከርስተ ድንግል ቅድስት አገር ኢትዮጵያ አራተኛውን ደብዳቤ እንመልከተው። ይህ አራተኛው ደብዳቤ በእስልምና አገዛዝ ለሚመሩ አገሮች በሙሉ የተጻፈ ነው። እነዚህ እስልምና ገዢያችን ነው፣ እስልምና እምነት ውጪ ሌላን አንቀበልም ብለው በመንግስትነት የሚገዛ የእስልምና መንግስት ያቋቋሙና በዛ የሚመሩ አገሮችን በሙሉ የሚመለከት ይሆናል። እስቲ እናንብበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሳውዲ አረቢያ መንግስት ሪያድ
بمجمّر أكبر السلام تاني يا كرب تيولو ماس جيني النافة تاري بهونو يفترة تولو جيتا أبرامو سلاسي أداني أتشن مداني تاتشن أبات أتشن يسوس كرستوس چارو مدهاني على من ديوم لنا تاتشن لكدستا كدسان بسامعي منقست بمدرم نقست لهونا چولو لدي تعملاك النا تاتشن مسكان عندما يقوار تجراتي فساس الله چوننا بسامع چو أكبرو تيني قلس علو نانتم لتساموت بات ودو عالم لببالو على امبي تاتشن دنجل ماريا مامالا جنت عيدنن اسكدميهن كدبدا بي فيت ياسكامات كلاشو يتن دود دك اتشون دتاوك بيجانيلا كسلام تاي قطولي بماس اصباچو كزيبه تاش لالونا لزرز زرقو اتشو استادا داريو اتشننا تاقوامو اتشاچو اندهم ازباچو اللو يدرس اللي نلالو لمكربي تابالو اتشاچو لمنقس تاقوامو اتشاچو لمنات تاقواما اتشو لسات تاسرنا تنيو اتشاچو لمكالاك አባሎ ቻቹ ለመላው ዜጎቻቹ በሙሉ አገሪቱን ለሚመራው መንግስት ይدرس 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 ባታምኑትም የራሳችሁ እምነት አለን ብትሉም እምነታችሁ እንደማያድናችሁ እነተን የሌለው እነተነት የሌለው መሆኑን ትረዱ ዘንድ መስክርም ይሆንባችሁ ዘንድ ይህንን ደብዳቤ ለመጨረሻ ጊዜ በመርጫችሁ ምክንያት ترفنها كي ساراچون تتقبلو زند نو تسافرلاچو ايه ملت كمان متا يميلا ساب كاللاچو نان تا كمات تامنوت كمات تامنو بات نگرگن اونا تنيو عملا كوانو كسلاسي متا مهونو لنار رگا قتلاچو نو دالن ين يه توارد ارتودوكس منت تكتوش امنت نونا يمنن تامن باتم عملا كنونا زاري يمان نونت يمان كنتو منت اندهونا يمتل يوبات ፍርዱንም የምትቀበሉበት ነው ልብ በሉ እኛን በትክክል የእግዚአብሔር ልጆች ሆነውን እንደምትጠሉን እንደምትንቁንም በተግባር አረጋግጣችሁ ለ18 አመታት ያስተላልፈነውን የእግዚአብሔር መልእክት ስትንቁና ስታፈዙ ስታሳድዱ ኖራችሁ እዚህ ሰዓት ደርሳችኋል በኢትዮጵያ ሀገራችን ላይ በተለይም በእምነታችን በተዋህዶ ኦርቶዶክስ እምነታችን ላይ ያላሰራችሁት የግፍ አይነት የለም ሁሉንም አቅማችሁ የፈቀደውን ሁሉ ኮዳጆቻችሁ ከመራባያን ጋር እየተናበባችሁ በኢትዮጵያ ላይ ያላደረጋችሁት ግፍ የለም ዛሬም እንኳን ኢትዮጵያን እምነቷን ተዋህዶ ኦርቶዶክስን ለማጥፋት የማታደርጉት ነገር የለም በደላችሁ ወሰን ያጣ ነው በአሁኑ ሰዓት እና አረብ ኤሚሬትስ ከገንዘብ ጀምሮ እስከ ወታደራዊ ድጋፍ በመስጠት እነ ሳውዲ ነዳጅም ገንዘብም በመስጠት እነ ቱርክም መሳሪያ ድሮን በመስጠት ሁሉም የገልፍ ሀገሮች በዚህ ምግባር በመሳተፍ ودار يليلو غف فصماچوال يزي ሁሉ منچنا واناو غفي هايلاچو امنتاچو اسلمنا نو سون بمغدل باما سون يالا فقادو بغد اسغددو امنتاچون اندي قبل لما درك ماناچون ما مست فصمالاچو يسون ميوت اسكماطف ادرس امنت سو ودو فقدو بمرچو يميفصمو سيون بنانت امنت اكيادگن امنتاچون يالتقبلو لو مغدل اندمياصدق قطراچو يسون يوت دمونم تفصالاچو ዛሬ ለወቀሳ የሚሆን ደብዳቤ አይደለም የተላከላችሁ በትክክል የተላከላችሁ እስከዚህ ደቂቃ ድረስ ባለማቋረጥ ለፈጸማችሁት የደም ማፍሰስ ዋጋ ተከፍሉ ዘንድ መወሰኑንና ወደ ተግባር ሊገባ መሆኑን ታውቁ ዘንድ ስለተፈለገ ብቻ ነው ልብ በሉ እንግዲህ እምነት አለን እስልምና ማለት ነው ከማንም በላይ የኛ እምነት ትክክል ነው ባይናችሁና ዛሬ በዚህ ደብዳቤ መሰረት የመጣውን የእግዚአብሔር ፍርድ የተመካችሁበት እስልምና ያስጥላችሁ ያስጥላችሁ ከሆነ እኛም እናንተም የምንና ይሆናል ደግሜ ደጋግሜ ነው የምነግራችሁ ከመጣው ብርቱ ቁጣት ፍጹም ከሚያጠፋችሁ መቅሰፍትና የሳጠረጋ የሚያድናችሁ ምንም አይነት መታመኛ መጠጊያ ወይም አለን እንደምትሉት አምላክ የላችሁ ካላችሁም ሲታደጋችሁ ልናይ ነው እስልምናን የመንግስታቸው እምነትና መተዳደሪያ ያደረጉ አገሮች በሙሉ በዚህ ደብዳቤ የፍርድ መግለጫ መሰረት ሁሉም በአንድ መስፈርት ስለሚታዩ አጠፋፋቹም አንድ አይነት ይሆናል በአገራችን ያሉትም የእምነታቹ ተከታዮች በእናንተ ሚዛን የሚመዘኑ ስለሆነ በእናንተ ላይ የሚፈጸም ሁሉ በእነሱም ላይ ተፈጻሚ ይሆናል ቃሉን ባትሰሙትም ባታምኑበትም ከመትዳኙበት ብዙ የእግዚአብሔር የፍርድ ቃሎች ውስጥ አንዱን የሆነውን ለግንዛቤ እንዲረዳችሁን ተክሳለን የዳዊት መዝሙር 67:68 እግዚአብሔር ይነሳ ጠላቶቹም ይበተኑ
يميت ألوتم كفيتو يشوشو تيسن دمي بانن ديبنانو سن بسات فيتن دمي قلتن ديوهات عن كاكزابير فيت يتفو تارك عنهم دسي بلا تشيلا يزي دب داب بياس أصافن قدانا بزوم ترقومي ما تساطوت ليون دمي چل بانيا يملكتو عدراشوش يقمتا يدب داب بمسارة تايشب تسلا قراشو سلام انغستاشو سلازباشو سلام نتاقو عمو تشاشو سلام اللي اقراشو مهابرايهوت سلام اللي ايكونومي اوتارو تشاشو بمدراشو لاي هلو فاسو سلام بيتايوت يسي مين توش عقاو تشاشو بندان تمنى بمدلاو يزيقو تشاشو عبت نبرات هلو لاي بتاكلو بمدلاو هلو ناشو لاي متاون يمنور على منور تعفن تاشون يمي وسنو نفتاري وساني ناي كفاي كتار مجا اسكزاري كاياشو لملك كتنات كتوسادة إيمان ترمج جوجي كافي تاجو يمتعون بسوليش تاريك يالتايون تاراقا مكسفت كامدر فسوم يمي يتفاجو نرمج جا تاو كونا ترردو زند لان دينا لما چرشا قزي لما ساوك يتلاك ملكت قطري جبت ما تم يعرفت يكزابير باريا فيرما ميالبت دب داب بينو لب بلو لا چو من نانتن بتلي عباري تباباري عند مكاري عند تقباري هنا چو يسوورو يديابلوس منغست تازجونا چو بتلی ایتیوپیا لامات فاتی چه بتوان اونا تیم من تو ادرتودوکسن کن نزوا لامات فات گنبار کدام تاساته فیونا چو باگر اچن نباز و اچن لایفسون تازج اچو بوهونه گیج اچن فی تاوراری نت بتاری کل تایی گف یه فت سما چو تگنیال لچو به مساله توی زیر دو دبی دو نانتی مدل کو مساله تای نتب نانتن سلام نت من اینه لاماست مار ویم لامم کرای دل ایلک ساوق آچو سمت آچو نک آچو باتی بی تمول تاچو نان تمندم مات کدود بدیا بلوس تدگف آچو لیت سموت یارو داد آچو تن لاس راس من تامت آتی ادار رسم لاتچون که زیابیر تازن بعد راش آچوم به میلیون بتگنجو منگادولو لاین آچوم لجور آچوم اندت سموت اندت تاوتی تنگرد ملک تات فرد آچون لفردیا بق آچون تفات آچون یک فوات یات آچون بزرزر نابگلس اندت تاو کت تدرگوان بازی لاس راست من تامتات بتلالو فوت ملک تات کل میاد دام زریاو کننا بفتارو املاک فیت من اندمی مثل نات مزنو دک ابدن آتیاتون یاو کننا نسایگ بازن ببزو کام قا سنگل سن ناساسب سن ناست انک کم نورانال بگ زیابیر فیت مزنا چو کلا چو به من کنی تا چو من فردم دکات تلاش چو کاندس کاسر بتگرلس املاک تاشو چاچن اندیوم بدب دبی ببزو مگلچ آش بسات تنها چو تمرتو چمست تساموت زندگ دیوانان ملک تلو آدرسانه. لمس رجام کفر لگا چو زارم به مهابرای میڈیا چ. بنا تلگرام لگ بتا چو بدم سم. بس افوم لطعا گنجت چلال لچو. لهولم گرندای لچو نیا یمن نامال کاملاق. مانندونه بنا انتم لایفر دنیام تاملاق. من النت به میگ باتر دن تاو کوزند. خخ زیابیر کال. سلامان النت وعده یک بتن کال. کسامانی ادو مسافر کدوسیه یه نیا. یک زیابیر کال من مربت من ناوکبت من مربت. دهانه آق مسافر کرد سامانی هری بالا خزی کتیم بیته ایسایس کمر آفر با کوکتر سدست سکا کوکتر سلاسند یه تقلص اون بنگلص لاتو ملکام مثلا گری سلامی هنری سموال بلند سه ون سلامو چه اون دم تو نکون نگان لمان نیا منگر نیا گدیتان کالون دیلا چو هم میل سوک آلمان بیگیل چوالو سگال باش ولو سارنو کبرو مولوند مدربا دا بابانو یک زیابی رستم فاسی نفس بتن ساروی در کالا بام میرکفال بونو تزو سارنو ساروی در کالا بام میرکفال یه حمله کاچین کالگل لزلالم سنتا تنورا لچی یه مسراچه میتونه گیزیونو یکف کودالو ترارا وچ یه مسراچه میتونه لی یه روسانه می دن سشم باهی لانشی آنشی عتفری یه مثالی نونجی زاری متوازن اسرائیل آدرلم یه کالمی نگرایشو اندات ساساتو یه اسرائیل زنفس یه متبالونو میانه سوکالو زاری کسرائیل گار تورنت لاین آچون ناکالن سلسو اسرائیل آدرلم یه من نوارو لب بلو علی فرات نودم تاچن کف آدرگن یا سمان آچون اینجا نه از زنابلا کاچی لیهودام کتامو چنویم لکه چوبلش نگاری. نه گیتک زیرندی اندهایی ماتار کندوم لسلا راسوی گذار. نه آگاو کارسوگار دموزم بفیتونو. منگاون اندر رنجای اسمارال. تو بتو چوب کندو سب سب ببتوی شکبال. یه میاد ابو تنم بکسته ایمارال. و هوچین بفنجی سفره.
ሰማይንም በስንዝር የለካ የምድርንም አፈር በመስፈሪያ ያሰብስቦ የያዘ ተራሮችን በሚዛን በኮረብቶችን በሚዛኖች የመዘነ ማን ነው? አዎ እኛም እናምነው እግዚአብሔር ነው። የእግዚአብሔርንስ መንፈስ የያዘ ወይስ አማካሪ ሆኖ አስተማረው ማን ነው? ማንም የኛ እምነቴ ነው። ማንም ወይስ ከማን ጋር ተመካከረ? ከማንም ወይስ ማንን መከረው? ምንም የፍርድን መንገድ ማን አስተማረው? ማን ያስተምረዋል? ፈጣሪ አይደለም እንዴ? አዎ እግዚአብሔር ፈጣሪ ነው። ዕውቀትንስ ማን አስተማረው? ማንም የማስተዋልን መንገድ ማን አሳየው? ማንም ኖዓዛ በገንቦ ውስጥ እንዳለች ጠብታ ናቸው ህዝብ ሁሉ ገንቦ ውስጥ ያለች ትንሽ አንድ ጠብታ ናቸው ህዝብ ሁሉ ያለም ህዝብ ሁሉ ማንም ወንቅ ማንም በሚዛንም እንዳለ ትንሽ ትቢያ ተቆጥራል። እስቲ ሚዛን ላይ አቧራ ካለ ይውስቲ ሚዛን ላይ አንዲት የሆነ ጠብታ አቧራ ላይናችሁ ማተታይ ተኖራለች አይደለም? እንደዛ ነው የምትቆጠሩት ነው የሚለው መላውን ፍጥረት። እግዚአብሔርን በሚሚዛን እንለካውሽ። እነሆ ደሴቶችን እንደቀላል ነገር ያነሳል፣ ሊባኖስ ለማንደጃ እንስሶችም ለሚቃጠል መስዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? በምንም ወይስ በምን ምሳሌ ታስተያዩታላችሁ? በምንም የተቀረጸውንስ ምስል ሰራተኛ ሰርቶታል፣ አንጥረኛውም በወርቅ ለብጦታል፣ የብሩንም ሰንሰለት አፍስሶለታል። ለዚህ መባ ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል፣ ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል ይላል። እንግዲህ እግዚአብሔርን በምን ትመስሉትልን? በምንም በምንም እያልን የዘጋ ነው እኛ ምናምነው እኛ እንደዛ ስለሆነ ነው። አላወቃችሁምን ይላል እግዚአብሔር ቃል? ወይስ አልሰማችሁምን? ከጥንትስ አልተወራላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ከበብ ላይ ይቀመጣል፣ በእርሷም የሚኖሩ እንደ አንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው እንደ ድንኳንም ለመኖሪያ የሚዘረጋቸው አለቆችን እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ገና እንደ ተተከሉና እንደ ተዘሩ በምድር ስር ገና እንዳሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ ብቅ ጠረጋቸው። እንግዲህ እተካከለው ዘንድ በማን መሰላችሁኝ አለ። እንግዲህ እግዚአብሔር ልብ በሉ፣ እተካከለው ዘንድ ከኔ አኳያ ይሆን ዘንድ በማን ነው የምትመስሉኝ ይላል ቅዱሱ እግዚአብሔር የአብርሃሙ ሥላሴ አያሉ ጌታ። አይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛት በችሎቱ ብርታት አንድስ እንኳን አይታጣሙ። ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረምርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንግዲህ ምድረ ሰላም የሰላም መንግስት የምትመራ ለውስጥም ብዙ ህዝብ ይዛችኋል። እርግጠኛ ነኝ በቢሊዮን የሚቆጠር ህዝብ እናንተ ውስጥ አለ። እግዚአብሔርን በመተማመን ነው የምትጠባበቁት? የቱን እግዚአብሔር? ይኮ ዝርዝሩ እኔ ይህንን ነኝ እያለ እያወዳደረ ነገራችሁ። እንግዲህ ቃሉ ይህንን ይላል። እናንተ የያዛችሁት መጽሐፍ የተመሰረታችሁበት ቃል ያ እኛ ዲያብሎስ ደረሰው የዲያብሎስ ድርሰት ነው ብለን ነው ምናምነው። ይህን ልብ ልትሉ ይገባል። የዲያብሎስ ድርሰትን እግዚአብሔርን አምላክን ይገልጻል ብለን እኛ እናምንም። ከንቱና የማያስጥላችሁ መሆኑን አሁን የሚመጣውን ፍርድ ስታዩ ታውቁታላችሁ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል የኛ ቃል፣ የእግዚአብሔር ቃል። እኛ የምናምንበት የእኛ መጽሐፍ ቅዱስ የሚናገረው ይህን ቃል ነው። የእኛ ቃል ያልነው የእግዚአብሔርን ቃል ነው። እንግዲህ የእኛ አምላክ እንዲህ ይናገራል፣ በቃሉ ማለት ነው። የእናንተስ ድምፅ አለው ዛሬ ምን ይላችኋል? ይናገራል።
ዓለም እንዲህ ትሆናለች፣ ዓለም በዚህ ሄደች፣ ዓለም እዚህ ወጣች፣ ህዝቡ እንደዚህ ነው፣ እዚህ ነው ጥፋቱ፣ ይሄ ነው ንስሐ አልገባም፣ ይሄ ወጣ የወረደ ይመዝናል፣ ይፈርዳል። ድምፅ አለው፣ ትሰሙታላችሁ። መልስ የለም። የቀደመ ታሪክ አለው፣ ተናግሮ ሲፈጽማል። እንግዲህ አምላካችን ታየዋለህ፣ ሲሰፍር ልብ ብለይ ሲለካ ታየዋለህ፣ ሲበትን ታየዋለህ፣ ወደ ትቢያነት ሲቀይር ከአሸዋው ጋር ሲቀላቅል ነበር ወይ እስኪባል ድረስ ከነ መሰረት ሲነቅል እነሆ ታየዋለህ። የታመንክበት ያድንህ። እንግዲህ እስልምናው እስልምናው ኩትልክናው ምንፍቅናው ጣዖታቱ ሁሉም እምነቶቻችሁ ተናግረው ያድኗችሁ። ተናግረው እዚህ ተሸሸጉ፣ እዚህ ተጠጉ፣ ወደ እኔኑ እዚህ ጋ ነኝ ይበላችሁ። እስቲ ይንገራችሁ። ያድኑናል፣ ያጸድቁናል፣ ገነት ያገቡናል አደለ የምትሉት? መልካም ነው። ዛሬ ይኸው የማያድን አምላክ ነው እያልናችሁ ያለነው እኛ ነን። ይኸው የእግዚአብሔር ባሮች እንዲህ ብቻ ብለን አልቆምንም። እነሆ እኛ ከአምላካችን የሰማነውን ፍርዳችሁን ዛሬ ነገርናችሁ። ትድኑም እንደሆነ ትጠፉም እንደሆነ በምርጫችሁ ትረከቡታላችሁ። እኛም እናንተ ማን ከእውነት ጋር እንደቆመ የሚታይ ይሆናል። ከፊት ነው ሁሉ ነገር። ዛሬ ዓለማችንና በውስጧም ያለ አዳም ዘር በሙሉ ለ18 ዓመታት ሲመከር ሲዘከር ባለመስማቱ የመጀመሪያ መልእክት በዳር 7 1998 ዓ ም የወጣውን መሠረት አድርጎ የእግዚአብሔር የቁጣ እርምጃ ለምልክትነት ምናልባትም ደንግጣችሁ ንስሐ ትገቡ ዘንድ ደረጃ በደረጃ እርምጃ ሲወስድ ቆይቷል። አልሰማችሁ፣ ምትሰሙም አይደላችሁ። በመሆኑም እንደ መልእክታቱ ከእግዚአብሔር በተፈረደባችሁ ተከታታይ ፍርድ መሠረት እርምጃ እየተወሰደባችሁ ሲሆን በዚህም እስካሁን ባያችሁት መጠነኛ እርምጃ የእግዚአብሔር ፍርድንና አፈጻጸሙን የምታስቆሙ መስሏችሁ የተለያየ መከላከል እርምጃ ስትወስዱ ኖራቸዋል። ዛሬም በተለያየ መልኩ በሳይንስ በስብሰባ በገንዘብ ብዛት በተለያየ ፕሮፓጋንዳ ስልት የአዳም ዘርን እያደነዘዛችሁ እያጭበረበራችሁ እዚህ ደርሳችኋል። መላ የዓለም ሕዝብም የአገሬን ሕዝብ ጨምሮ የእናንተኑ ፕሮፓጋንዳና ትምህርት ወሬ ተስፋ እያደመጠ እሱም አብሮ እየተቆላ ነው። እንደ አምላክ አምኗችሁ እየጠፋ ይገኛል። በኢትዮጵያ የተስፋፋው እስልምና ከጥቂቶች የዋዎች በስተቀር ጥላቻው በኢትዮጵያዊነትም በወንድሞቹ በተዋህዶ ክርስቲያኑም በተለይም የተመረጠችውን እምነት የኢትዮጵያ ተዋህዶ ኦርቶዶክስንና በአብዛኛዎችን እምነት የጨበጠውን አማራ እጅግ የሚጠላ ሲሆን በተግባርም ካለው መንግስት ጋር ተጣምሮ እየሰራ ይታያል። ይሄ በኢትዮጵያ የምናየው ነው። እስልምናም እንደሚሰራ ግልጽ ነው። በተለይ የእስልምናን እምነት የመንግስታቸው እምነት ያደረጉ አገሮች ከአሜሪካና ከነ እንግሊዝ እኩል እንደውም በሚበልጥ ኢትዮጵያን ለማጥፋት እየሰራችሁ ትገኛላችሁ። እንግዲህ በመልእክታቱ በተደጋጋሚ ጣፈንታችሁ ተነግሯችኋል። ንስሐ አልገባችሁም፣ ወደ እውነተኛው አምላክ ልትመለሱ አልወደዳችሁም። ገና እንደ መልእክቱ አገላለጽ ትጠፋላችሁ። ዘመቻችሁ ሩጫችሁ ኢትዮጵያን ለማጥፋት ነው አደል? ታይዋል። ይህም ደርሶ በደጃችሁ ከቆመ ሰነበተ። በብርቱ መቅሰፍት፣ በሳት አይታችሁ ሰምታችሁ በማታውቁት እሳተ ገሞራ፣ በብርቱ አውሎ ነፋስ፣ በበረዶ፣ በጎርፍ፣ በማዕበል ሙሉ በሙሉ በሚያቀልጥ ሙቀት ትጠፋላችሁ። ቅሬትም አይተውላችሁ። እንደነገርናችሁ እሳት ሲበላችሁ ስትጠረጉ ይህችን ደብዳቤ ሞት መርዷችሁን ባለመታዘዛችሁ መጥፋታችሁን በግልጽ የነገረቻችሁን አስታውሷት። እንደ እስከ ዛሬው እንዳራመዳችሁት ንቀት፣ ትዕቢት፣ ክህደትና በዲያብሎስ መታመን መቀጠል እንደማትችሉ የግድም ምድሪቱ የእግዚአብሔር ገንዘብ እንጂ የምትታመኑበት ዲያብሎስ የቀደመው እባብ ዘንዶ ንብረት አለመሆኗን ታውቁ ዘንድ በስተመጨረሻ ቁጥር በጨበጠ ደብዳቤ በቀጥታ ለመንግስታችሁም ለህዝባችሁም እንሆ እንድናሳውቃችሁ ትእዛዝ ደረሰን። ሰማችሁም አልሰማችሁም የእኛ ኃላፊነት አይደለም፣ የእናንተው እንጂ። ደብዳቤዎቹ ለሁሉም መንግስታት ከነ ህዝባቸው በቀጥታ እንዲደርሳቸው ታስቦ የሚደረግ መሆኑን እወቁ። ይህ ደብዳቤም ለእናንተ እንደተላከ ሁሉ ለሁሉም የመገናኛ ብዙሃን እንዲደርስ የሚደረግ ይሆናል። ቢዘግቡትም ባይዘግቡትም እንደኛ እምነት አይዘግቡትም፣ የዲያብሎስ አንደበት ናቸውና። ግልጽ እንዲሆንላችሁ ነው። ግን ከእግዚአብሔር የሚተላለፍ ትእዛዝ ፍርድ በድብቅ የሚካሄድ አይደለም፣ በግልጽ እንጂ። ስለዚህ ሁሉም ነገር ሊሰማ የወደደ የአዳም ዘር በሙሉ እንዲያውቀው መደረግ ስላለበት ነው ይህ የሚደረገው። የእናንተ ምግባር፣ አቀባበል፣ ንቀት፣ ትዕቢት ሁሉ በይፋ ሊሰማ ለወደደ ሁሉ እንዲያውቀው
سلت تسبانو نساند گبو كما تافر دكت عزم تعمل تبزو تمكراتشوا تزغراتشوا نكراتشوا لتسمو سلالو دداتشوا بزي بيتشا بمقوماتشوا بهونو غزي فرداتشوا نو يفز امزن درسوا بزو يوشات منات يترات منات يقولو قولاتشوا نالاتشوا بيونم هلوم ديابلو ساباتاتشوا درسو درسو توشناتشوا بمالو عالم لاي اكزيابير ياس انو ننو ربتنا نتامن بزن تيوددو عاند منات بيتشانا بيتشانا السوم ኢትዮጵያ ተዋህዶ ኦርቶዶክስ እምነት ናት ከሰው ጫሉ በሽ የሚቆጠሩ እምነቶች ቢኖሩ ሁሉ ውሸትና ዲያብሎስ ፍጡር ናቸው በእነዚህ ውሸት እምነቶች ስለምትታመኑ በሙሉ አጥፍተዋቸዋል በርግጥ እውነትን የምትፈልጉ ቢሆን ኖሮ እየተከሰተ ካለ ዓለም ቆስና መከራ በተማራችሁ ነበር ለ18 ዓመታት የተላለፉ መልእክቶች ዛሬ የምታዩትን ነገና ወደፊትም የሚገጥማችሁን ፍንትው አድርጉ የሚያሳይ ሆኖ ሳለ ለተሰሙትና ለተደምጡት አልወደዳችሁም እንዲያውም ይህንን ዑነት ለታጠፉ ለተሰውሩ እንዳይሰማም ለታደርጉ በብርቱ ደከማችሁ መልእክቱና አድራሾችና መላ የእግዚአብሔር ህዝብ ለታጠፉ እጅግ የረቀቀ ብዙ ጥፋትን ተከበራችሁ በእኛ የእግዚአብሔር ባሮች በኩል የተላለፈን ኢትዮጵያ ዓለም ብራን መልእክታት ንቃችሁ አቃላችሁ አፊዛችሁ እንኳን ለተሰሙት ለታዩት በታጠፉ ተወደዳችሁ በዚህ ብቻ በቆማችሁ መልካም ነበር ነገር ግን ያደረጋችሁት ክፉ ነገር ጅግጅግ መጥፎ ነበር ይም ሁነተኛቱን የተዋህዶ ኦርቶዶክስ እምነት ታጠፉ ዘንድ በእናንተ መሪነት ተተባባሪነት እንዲሁም ቅንጅት አገሮች ሁሉ በአንድ ሐሳብ ተስማምታችሁ በኢትዮጵያዊነት በተዋህዶ እምነት ላይ ዘመቻችሁን ልታካሄዱ ክፉ መንፈስ አድርጓችኋል ሰውሩ መንግስትም አዟችኋል አገራችንንም ኢትዮጵያና ተዋህዶ እምነቷን ለማጥፋት ከጌቶቻችሁ መራባያን ጋር እንዲሁም ከሌሎችም አጋሮች ጋር አገሮች ጋር በቅንጅት እየሰራችሁ ትገኛላችሁ ዛሬ ይህ ደብዳቤ እየመጣላችሁ እናንተ በዙ የጥፋት ስምሪት ላይ ናችሁ ስለናንተ ስልምና እምነት ስላጠለቃችሁ አገሮች በተመሳሳይ ክርስትና ጭምብል ከለበሱ አጥፊ አገሮች እንዲሁም ፍልስፍና ጣዖትን እንስሳን ከመያመልኩ አገሮች ጋር በአንድነት እንዴት እንደምትጠፉ ከአንድ እስከ 10 በተገለጹ መልእክታቶቻችን የገለጹን ስለሆነ ደግሞ መግለጹ አስፈላጊ አይደለም በተለይ መንግስታቶቻችሁ ይህንን አያውቁም ብለን አንገምትም ጠንቀቃችሁ ታውቃላችሁ አውቃችሁም ነበር ህዝባችሁ እንዳይሰማ ስትከላከሉ ይኖራችሁት በመሆኑም ይደብዳቤ ለሚሰማውም ለማይሰማውም ጣፈንታውን ሚወስን ስለሆነ ቢሰማም ባይሰማም ፍርዱን ደሰራው ሲከተለው ስለሆነ በግድ በፍርድ ይካተታል ማንንም የሰው ዘር ከዚህ ፍርድ ይደስ ነፃ ይሆናል ያመልጥ የሚችለው ምናልባትም ከሚጠርፉት ውስጥ እግዚአብሔር ወዶት የመረት ምልክት ያገኘ ካልሆነ በስተቀር ማንንም ከፍርድ ያመልጥ ንስሐ ግቡ ይያልን የጮህ ነው ይህ እንዳይገጥማችሁ ነበር በማያድናችሁ ታምናችኋልና በፍርዱ ተጠፋላችሁ እኛ ግን ዳይለብንም የታዘዝነው ለ18 አመታት እንዲደርሳችሁ ደክመናል የመርጫችሁን መቀበል ግድ ነው ዘመን ቆጥሮ ሽዎችን ዘመን በትግስት ተጠብቆ የታላቅ አምላካችን ቀን ፈራጅ በፍርዱ ዑነትን ብቻ የሚያነግስ የትግስ ባለቤት የፍቅር አምላክ ተቀናተኛ ማምላክ ስለሆነቱ ስለተዛዙ ስለተክሳጹ የማይደራደር ድንቅ መከራ አምላካችን ፍርዱም እንደዚሁ ቀን በመሆኑ ያለምንም ከልካይ ለታመኑበት ሊፈርድላቸው ሊከሳቸው ሊያጽናናቸው ምድርንም ከነበረከቱ ሊያወርሳቸው ወሰነ ማን ይመልሰዋል ማንም እውነቱ ይህ ነው እንግዲህ ወደ መፈጸሙ ወደ መጥፋቱ ከመሄዳችሁ በፊት በታላቁ ጥፋት ከተያዛችሁ በኋላ አድማጭ አጣችሁ ከምድሪቱ ተጠርጋችሁ ከመወገዳችሁ በፊት ምናልባት መውጫ ቀዳዳ ታገኙ እንደሆን ፈጥናችሁ ደቂቃ ሳታባክኑ ይህን ደብዳቤ እዩት እንደ ግለሰብም እንደ ማህበረሰብም እንደ ተቋምም እንደ መንግስትም እንደ ሃይማኖት ድርጅትም ዜጎቻችን ሁሉ እነቱን አሳውቃችሁ የሚበጀው መንገድ ቢመሽም ብትሹ ራሳችሁን በእግዚአብሔር እጅ ብትጥሉ ብለና ሳስባለን መምከርና ማሳሰብ አይታከተንምና ሁሌም የምንመክረው ምሻለውን በእግዚአብሔር እጅ ውስጥ ተጸጽቶ መውደቅን ብቻ ነው እንላለን ከዚህ ውጪ ግን እንደለመዳችሁት እስከዛሬ እንደጸናችሁበት ያመጻከያት ክህደት ንቀት ትቢት የከፋጥያት በዳብሎስ መጣምን ቀጥላለን ካላችሁ እስካሁን ያያችሁት የዓለም ሁሉ መከራ ምልክት ይሆናችሁ ዘንድ ካረዳችሁ ልባችሁ ሊናችሁም ዝክ ሆነ መጪው ጥፋት አድማሱንም ስፋቱንም ጥልቀቱንም ክብደቱንም ጉልበቱንም በሰባት ጥፍ ያበዛ
ትቢታችሁ በገፋ ቁጥር እንደገና በሰባት ጊዜ ሰባት ጥፍ እየተባዛ ከምድረ ገጽ እስከምትጠፉ ድረስ ሁሉን አይነት መቅሰፍት፣ እሳት፣ ረጋ፣ ማዕበል፣ ጎርፍ፣ በረዶ፣ እሳተ ጎመር ይፈስባችኋል። ይህ ከሚሆን እጃችንን ሰጥተን የታዘዝነውን ብንፈጽም ይሻላል ካላችሁ መልካም ነው፣ ምርጫው በእጃችሁ ነው። እኛ ግን ይህን ትፈጽማላችሁ የሚል እምነትም ግምትም የለንም። ምክንያቱም ሙሉ በሙሉ የዲያብሎስ ታዛዥ ታማኝ አገልጋይ ስለሆናችሁ፣ አእምሯችሁ ሊናችሁ በዲያብሎስ ቁጥጥር ስር ስለሆነ አትሰሙም። በውሸት ምክንያት እንደታመናችሁና እንደታበያችሁ እንደለመዳችሁ ስለምትገሰግሱ እሬታችሁን ትጠጣላችሁ። ለማንኛውም እኛ ያለውን ቅድመ ሁኔታ ብትፈጽሙትም ባትፈጽሙትም በአግባቡ ልናሳውቃችሁ እንወዳለን። እንሆ ቅድመ ሁኔታው። አንደኛ፣ በመጀመሪያ ልታደርጉት የሚገባችሁ ለ18 ዓመታት የተላለፉትን ከአንድ እስከ አስር የተገለጹትን መልእክታት በቁጥር የበዙ መግለጫዎችን፣ ትምህርቶችን በመላው ዓለም በየቋንቋችሁ በመላው ዓለም ተዘርግተው ምድሩንም ሰማዩንም ባጨናነቁ ሚዲያዎቻችሁ በቴሌቪዥን በማህበራዊ ሚዲያም በሬዲዮንም በጋዜጣውም በመላ የፕሬስ ህትመቶቻችሁም እንዲት ቃል ሳትጎድል ሳትጨምሩ ሳታሻሽሉ ዘወትርኛ በቃ እስካልናችሁ ድረስ ለህዝብ ሁሉ መግለጽ ዋናው ተግባር ነው። በዚህ ደብዳቤያችን ልናሳውቃችሁ የወደድናቸው ነገሮች ሁሉ ከእንግዲህ የእኛን መጠሪያ ስማችን ማን ሰይመው ለሚለው ጥያቄ ግልጽ ያለ መረዳት እንዲኖራችሁ ስማችን ኢትዮጵያ የዓለም ብርሃናዊ መንግስት የሚል ሲሆን ስያሜያችንን ያገኘነው ከአብርሃሙ ስላሴ ነው። እምነታችን የጸናው የኢትዮጵያ ተዋህዶ ኦርቶዶክስም ነው። በቃ እኛ ይህ ነን። ለኢትዮጵያ በእምነቷ በተዋህዶ ኦርቶዶክስ እምነቷ በእግዚአብሔር ፊት ስለከበረች ዓለምን ሁሉ አሸንፋለች። በዚህ ምክንያት ዓለም በሙሉ ለአሸናፊዋ ተዋህዶ ኦርቶዶክስ እምነትና ኢትዮጵያ በምርኮ ተሰጥቷል። ውሳኔው የእግዚአብሔር ነው። እንደ ፌዝ ልታዩት እንደምትችሉ ግልጽ ነው። ሲተገበር ግን ጉድህን ታየዋለህ። እምነትም ተግባርም ለሌላችሁ በፍጡር በእውቀት በገንዘብ በሀብት በጉልበትም ለምትታመኑት ለእናንተ ከተረትነት የዘለለ ትርጉም እንደማትሰጡት አረጋግጠን እናውቃለን። ግን ለምስክርነት ጆሯችሁ ይስማው። ሳቁበትም አላግጡበትም ተራችሁ ነውና የኛው ተራ ቅርብ ነውና በአይነት እንከፍላችኋለን። ሶስት፣ በማንኛውም ሁኔታ ተፈጽሙ ዘንድ ከኢትዮጵያ ዓለም ብርሃናዊ መንግስት የሚተላለፍላችሁን ትእዛዝ ያለምንም እንቢታ ቅሬታ ወይም ማሻሻል በተሰጣችሁ የጊዜ ገደብ ውስጥ ፈጽሙ ዘንድ አረጋግጣችሁ ታዛዥ መሆናችሁን አስፈላጊ በሆነው መንገዶች ሁሉ ማረጋገጥ ይጠበቅባችኋል። በዚህ ደብዳቤ እያሳወቅናችሁ ያለ ነው የምናዛችሁን ያለምንም ቅድመ ሁኔታ ትፈጽሙ ዘንድ እንጂ የድርድር መንፈስ ይዛችሁ ሰጥ አገባ እንድትሉ አይደለም። ይህ የሚሆነው በእርግጥ በመንግስትነትም ሆነ በማናቸውም ሁኔታ በእኩልነት መንገድ መታየት ሲኖር ብቻ እንደሆነ ሁሉም የሚረዳው ነው። በእኛ አንጻር ግን ይህ አይደለም። እኛ ከእግዚአብሔር ዘንድ ህዝቦችና ዓለምን እንደ ፈቃዱ እንደ ትእዛዙ ታምነን እንድናስተዳድር በተሰጠን ኃላፊነት መሰረት የምንንቀሳቀስ በመሆኑ ሁሉም የምድሪቱ ነዋሪ የምናዘውን የምናውጀውን ተረድቶ በተቀመጠለት ሕግጋተ ሥላሴ ለእግዚአብሔር እየታዘዘ መኖር ግዴታው ስለሆነ ስለዚህ ሰምቶ መታዘዝ እንጂ ሌላ መንገድ የለም። አራት፣ ልታስታውሱት የሚገባው ለምን የሚለው ጥያቄያችሁ መልስ የሆነው ዘንድ እናንተ ሁላችሁም ለረጅም ጊዜ በእግዚአብሔር ፊት ፍርዳችሁ ሲመዘን ሲለካ ቆይቶ የመጨረሻ ይግባኝ የሌለው ፍርድ ተሰጥቶበት ለአፈጻጸም ከተሰጠ የሰነበተ በመሆኑ የይግባኝ ጊዜውም ካለፈ ብዙ ዓመታትን ማስቆጠሩን ልትረዱት ይገባልና ነው። አምስት፣ በየትኛውም መንገድ ዘዴ ወይም ስልት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግስትን የአፈጻጸም እርምጃ የመግታት የማወቅ ድርጊት አስባችሁም ለማድረግ ስትንቀሳቀሱ ያለምንም ማስጠንቀቂያና ማሳሰቢያ ብርቱና ደምሳሽ እርምጃ እንዲወሰድባችሁ አምላካችንን ጠይቀን እንዲከናወንባችሁ እናደርጋለን። ልብ ልትሉ የሚገባችሁ እናንተ ሁላችሁም በእግዚአብሔር ቅርብ ፍርድ ፊት ቀላችሁ የተገኛችሁ የተፈረደባችሁ ህዝቦችና ገዢዎች ናችሁ። ስድስት፣ ይህም ብቻ አይደለም። በኢትዮጵያና በህዝቦቿ ላይ እግዚአብሔር ባጸናው የተዋህዶ እምነቷ በኢትዮጵያዊነቷ በሰንደቋ ላይ ባደረባችሁ ከአያት ቅድሚያቶቻችሁ ጀምሮ በጸናው የከፋና የከረፋ ጥላቻና የማይረካ የብቀላ ስሜት ተመስርታችሁ እስካሁንም የጥፋት እርምጃ እየወሰዳችሁ ነው። ይህን ሁሉ አመፃችሁን የተመለከተው እግዚአብሔር ፍርዱን ሰጠ። ኢትዮጵያዊነት፣ ተዋህዶ እምነት፣ የቃል ኪዳናችን ምልክት፣ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓለምን ሁሉ አሸነፈ። ይህንንም ቸሮ አምላካችን ከገለጸው ቆየ።
በከበረው ስሙም አጸና ልብ በሉ ዓለምና ሁሉ ሁሉ ላሸናፊው እምነት ተዋህዶ ኦርቶዶክስ ተሰጠ ደግሜ ላረጋግጥላችሁ ለኢትዮጵያ ተሰጣችሁ እቺንም በስላሴም በድንግልም በስስት የምትታይ ሀገርና እሷንም ዓለምንም በመላው ይገዛና ይመራ ዘንድ የኢትዮጵያ ለምብራናይ መንግስት በመንግስትነት ጸና ንጉሰ ነገስቱም አብሮት የሚነግሱ ነገስታትም እንደየማረጋቸው ዓለም እንዲመሩ እንዲገዙ ተወሰነ እንግዲህ ይህን ለመስማትም ሆነ ለመቀበል ፍጹም ቢቸግራችሁ ፌዝም ቢመስላችሁም ከተረት ለይታችሁ ባታዩትም እውነቱ ይህና ይህ ብቻ ነው የምትንቋት ኢትዮጵያ በርስ በርስ ጦርነት በረሃብ እኛ በደገስንላት ጥፋት እየጠፋች ነው የቷ ኢትዮጵያ ዓለምን ትገዛለች ብላችሁ እንደምታፌዙ እንደምትስቁም ግልጽ ነው የእኛን አንድ ተረት ብንነግራችሁ መልካ ነው እንዲህም ይላል አይነጋ መስሏት በቋቱ ተጸዳዳች ይላል በእናንተ የጠፋች እያፈረስናት ያለች ኢትዮጵያ ከየት መታ ነው ዓለምን የምትገዛው ብላችሁ እንደምታምኑ ግልጽ ነው አሁን እያጠፋችኋት ያለችው ኢትዮጵያ ደሃ ኢትዮጵያ የረሃብ የጦርነት የፍጅት አገር ኢትዮጵያ ዓለምን ትገዛለች የጫማዋ ስር ታደርግሃለች ትቢያውን አራግፋ ትነሳለች እንደ ፀሐይም ታበራለች ቢመራችሁም ተጋቱት እውነቱም ሀቁም ይህ ብቻና ብቻ ነው ይህንንም የእግዚአብሔር ፍርድና ውሳኔ የሚያስቀር ምንም ምድራዊ ሰማይም ኃይል የለም የፈጣሪ ውሳኔ መደራደሪያ የሌለው እውነት መሆኑ ልታውቁ ግድ ይላችኋል አስተውሉ በምርኮ የተሰጠ ህዝብ አሁን የተባለውን መሆን እንጂ መቃወም እምቢታን የማጽናት መብት የለው እንደ ልባችሁ ድንዳኔና እንደ ትቢታችሁ ፍጹም እንደማትሰሙ የምንጠብቀው ስለሆነ እንዳመጻችሁ ተመስርቶ በመልእክታቶቻችን እንደተገለጸው እስክትንበረከኩ ድረስ እርምጃው በመድራችን እድሜና ታሪክ ውስጥ ያልታየ ያልተሰማ የማይታሰብ ብርቱ ጠረጋና መቅሰፍት በየአይነቱ ይወሰድባችኋል ዘራይ ቀርላችሁም ቅሬታ አይተውላችሁም መጣፈንታችሁንም እንዲህ እንደተወሰነው ይደመደማል ሰባት የኢትዮጵያ ለምብራናይ መንግስት ከየስላሴም ከድንግልም የተሰጠውን ኃላፊነት ለመወጣት በሚፈጽማቸው ተግባሮች ሁሉ ፈቃድ እግዚአብሔርን የሚፈጽምና የሚያስፈጽም በመሆኑ እንደ ግለሰብም እንደ ቡድንም እንደ ተቋምም እንደ ማህበረሰብም እንደ ሀገርም እንደ አህጉርም እንደመታዘዛችሁ እንዴትም እንደተቀበላችሁት አይተን መዝነን ቀጣዩን እርምጃ አልያም ትእዛዝ እንዲሁም አፈጻጸሙን የምንገለጽላችሁ ይሆናል በየትኛውም ብላትና ዘዴ በስውርም ሆነ በግልጽ የኢትዮጵያን ለምብራናዊ መንግስትን ያገዛዙንና ስልጣኑን የመትከል የማስረት ስራ በሚሰራበት ጊዜ ሁሉ የመክታት የማወክ የማሰናከል እርምጃ ከወሰዳችሁና ለመጥፋት ከወሰናችሁ ለእኛ ዳው ገብስ ነው ለእርምጃው አሳልፎ መስጠት ነው እንደ ግለሰብም እንደ ቡድንም እንደ ተቋምም እንደ ሀገርም እንደ መንግስትም የምትንቀሳቀሱ ከሆነ ሙሉ በሙሉ ጥፋታና አስትንፋስ የማይሰጥ አጥፊና ደምሳሽ እርምጃ ድርጊቱን በፈጸሙና በሚተባበሩ ሁሉ ላይ እንዲወሰድባቸው ይሆናል በዚህ አጋጣሚ እንድታውቁት ግድ የሚለው ገዛዛችን ወይም አስተዳደራችን ምንም አይነት መሰናክልን አመጽን ጥቃትን የመታገስ ወይም የመሸከም ባህሪ የሌለውና የሌለን መሆኑን ልናረጋግጥላችሁ እንወዳለን በመሰረቱ ለሁሉም ያዳም ዘር ግልጽ ሊሆን የሚገባው የመጀመሪያው ምግባራችን ጊዜያዊ የኢትዮጵያ ሽግግር ጊዜ ጋር ተስላሴን በማስረት ኢትዮጵያ ለምብራናይ መንግስትን መከተል ነው የሚደረገው እንቅስቃሴ ሁሉ መንቀል መትከል የሚካሄድበት ጊዜ ስለሚሆን የማፍረስና የመትከል የመታደስ እንቅስቃሴዎች በስፋት ይካሄዳሉ በመሆኑም በዚህ ማፍረስና የመትከል እንቅስቃሴ ውስጥ ሁሉም አጥፊ ዲያብሎሳዊ ተክሎች የሚነቀሉ የሚፈርሱ ፍጹምም የሚጠፉ እንዲሁም የሚታደሱ እንደ አዲስም የሚተከሉ ክንዋኔዎች ይሆናሉ ይህም በመላው ዓለም ሁሉ የሚካሄድ ይሆናል በትቢታቸው ለሚጸኑ አገሮች የሚወሰድባቸው እርምጃ በቅድመ ታሪካቸውም በእድሜያቸውም ፍጹም ያላዩት ያልሰሙት ጥፋት የሚያስከትል ይሆናል የሶዶምና የጎሞራ የኖህ ዘመን ጥፋት አሁን ከሚሆነው የቁጣ እርምጃ ሲነጻጸር እንደ ኢምንት የሚቆጠርም ይሆናል ዘጠነኛ የኢትዮጵያ ለምብራናይ መንግስት ምክር ትእዛዝ ቅድመ ሁኔታ የሚያሳውቀውን እንዲሁም በብርቱ የሚያስጠነቅቀውን ይህን ደብዳቤ እንደደረሳችሁ በኃላፊነት ስሜት በመንቀሳቀስ እየጠፋችሁበት እየተጠረጋችሁ ከምትሄዱበት ሂደት ጊዜ የማይሰጥ ውድመት ውስጥ ከመስመጣችሁ በፊት ፈጥኖ አምኖና ከመጥፋት ስለመዳን ቢያንስ እንኳን ዘር እንዲቀርላችሁ ያለቻችሁ አንዲት እድል ለኢትዮጵያ ለምብራናይ መንግስት እጃችሁ መስጠትና ሁን የምትባሉትን አድርጎ የምትባሉትን መፈጸምን ብቻና ብቻ ነው መክረው ዘክረው ከህዝባቸውም ተነጋግረው የታዘዙትን ለመፈጸም ፈጥኖም ቀድሞም እጃቸውን ለመስጠት ተግባራዊ እርምጃ ላይ የሚወስዱ አገሮች መልካም በማድረጋቸው የእግዚአብሔር ፈቃድ ተጠይቆ እንድንረከባቸው ስንታዘዝ እኛም ስራችንና የታዘዝንበት ኃላፊነታችን ስለሆነ መኪላችንን በማንቀሳቀስ ራሱን ላስገዛው እጁን ለሰጠው አገር ልከን በአገራቸው ተገኝቶ አስፈላጊ የሆኑ ነገሮችን ሁሉ እንዳስቀመጥ ነው ሲካሄድ
اندکن وانیو سمرات یزد چه اگر سلامم ملصی جمرات یه تلاک هست وای موکل سراوسی تنکاک ملو سلامای مل ترفو یه تگینم هزم میتوه پیتن سیاتا ساتافی هنات ودم ملصوم قوامی میهد بهم بیت آچه میسانو اگرچه مکرنت زازن یه ناقو بمونه چو یک زیبی کوتاه سکفیت سامه چه از آن باچو لمن ملص بیم کرم قوانی مای وقت داغتیون باچو ترفو لمالت میمیست چگریونا منال باته میکارو باشه میکوتر کاند من دره مای بلت از بیچالی هونی چلا این و یه مچه رشام استنگ که از ودب دبی بجات چو این بگذات اچونده درس آن دبلن یه من کوتر و یه سال ساکانی گزیگ دب تسبت آچو بتسبت آچو گزیگ دب وست اسبات چو تا چو رد آچو کسبات چو مکر آچو ملس آچو اندت از آزمه فتصم بیچانو حالونم مهم دگمو اندلم مدا چو تبانکات و فیزی متاید کنم هلتوم ملس به مهونو لذی اسبو مکنونیا یه سال ساکانات گزیگ دب تسبت به مهونو بگزیم هت که من نان تو استانیم بزیگه دوست و مسئله چون ملسند تصاویکم بتب درمان ناستاوکانه لب بلویی دب دبی که نیاچ کوتان نان تگزاتوس کدرس جمرو کانونی من کوتریونه به من نچو منگری دب دبی بگزات آچو به من نیوم ملکو لمان نمیول لمان نگرز یصف بگزات آچو کدرس اند درس آچو تو کوترو یکان مکتور مجمریونه کنگر دو بخاله فبوالا لمت ملسوت ملسن نا وسانه آچو من ملک ینورو بنیازن تکبای نتیلو اندام ماینورم دکمه لنان رگا کترلا چون ندارم من علبات یه دل کالم بکات تا اینجا یک زیر تزاس نت تازه زیمن نکابله و نالم ارجو با ملک تان با ملک تسوس با ملک تامس با ملک سمند با ملک زتای با ملک تاسرین دت تگل زمی فصلی و نال سلاحونم کاملک تو چهولم مرداتی چلالا چه می بوسادور مجام زیر بمیا کو بیچان نا کنن نا ساعتی جمرم دم ملک تاتو تفصیم میدم دمال عصر لاسراس من تعمد کتلا لفت ملک تاتوست نان تن تملک تو مزنا و چوک الله چوب مگینی تفسامی هنو با چوزند تک زیبر کاری تلا لفت میه ملک تو چوست اسفاروتن یک زیبر کالوش بمولو کسمانی آهادو مساف کدوس آچو مستاگی نو آچو الله چو گلسی هن الله چو دب دبی مکاری استماری تر ریاکرایی ماستن که کسای چای دلم یه دب دبی کدومی اونی تان ازلو بات فس موته تسات اونی گزیگه دب قطرو یه مدام دیمه چونر میجندیوس دیم میادرگن اندی وسد یم میادرگنو تقریت میشم استاوشال هلو میادم زریو کوتاهی چپ بتر هت پیالم برانه منگست اتلاع لفلا چو دب دبی به من نچون منگ بیتیم منگست نیبم می اگر نگذاتوس باگیرم یم با بگیرلا سوی جمیو و زبانو مهربانی می‌دهد به پریسوت یکش به تلویزیون دیوم بالیلوش منگر دوست لمان یا مادری تصفح بیانو منقان یه مای ملک تو اگر سلیلیلا به معنی یا مادر است کارفه کت کسات اندی از ویزت بدر رسبت بر لفبت اگر استم اول و مول تفسیمی هنال کدومونی تونی الفسام معنی یا مادر لگزی کدبو کارفه یه مای فسام بات مکنیاتی لام نیال در رسانیم نی دوستونی یه میلو بیل از هم یال نو به مکنیاتم سوم بهتری هم مگر مهربانی میگه میت تا کم گل سب امبزام سلیلیله هلو من دایون داد در رسای من کوتره لذی نو سلذی هل سمهم ای ملک کتنی میمیل بهیل ای سرام یلکس من نیوم من گس دیگوم فلگو بیسمای بچوال نرالن بالا مس ما تو فرد کمی کبد بات وسط کار یم میادن وایدالن سلذی داغ می داغی می من غرایچی دب دبی که چپ اگزات وتو یچپ اندم بر کاله فبوهلا لالام هلو داد در رسای کوتره یه سال آساک آن ما کوتاه انجام را لب بل کانو کاله فبو حالا به من نچه اون گزی ساعت گزیر به میآو کات بیچان نه بیچه ساعت نگزی باز زبط کان مرلو عالم بطلات مکسفتی سات ترگا فسوم مودا مستی گابد منم مستم فاسم میستو زگتا گاب مالد فسوم اینورس لذی ودات کم تلهم یه توی پیالم برانای من گستن آو کات تقبل تنبرک کلم منه آن بارک انو جلست استرکا بیم بله تکابای نست تاگه بیچانو کریتنو ماترفی میچانو که زوچی منم منگریللم حالا کالا چمر چاچونو به مرد آچوت میهدنو دهناسم به تسانا باشم بیتانی ادام زر بامول ازی سال در رسان چرو کن فراجو املا کاچین یا ابراهیم سلاسی لنا تاچین کدست کدوسان با سامای منگست با مدرم منگست ناتی دنگل مسگانا اندام ما قدرت جراتیف سلاسیو آمین بتتنا كاكبروت سلام تاغار مهاتم فيرما نسلاسي دنجل اغل جاي نباريا كسلاسي من مسكنيا نا مكابريا كرستا دنجل كدستاغر اثيوبيا
ይሄ ደግሞ አምስተኛው መልእክት ይሆናል። ይሄ ተጻፈው ደግሞ ለካቶሊክ ቤተክርስቲያን ለቫቲካን ማለት ነው እና ለራሷ ለብቻ የተጻፈ ነው እና እሷም የምትሸፍነው ፕሮቴስታንቱም በዚህ ውስጥ ይሸፈናሉ። እናንብበው። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለቫቲካን ለካቶሊክ ቤተክርስቲያን ቫቲካን ሲቲ በመጀመሪያ ማክበር ሰላምታዬን በአብርሃሙ ስላሴና በድንግል ማርያም ስም አቀርባለሁ። ከሰላምታዬ ቀጥሎ በቅድሚያ እንደብዳቤ እንድጽፍላችሁ ያስገደደኝ ምክንያት ምን እንደሆነ ብገልጽላችሁ መልካም ነው። እኛ መልእክት አድራሾች የስላሴም የድንግል ባሮች ነን። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ልጆቿም ነን። የማገልገል ፈቃድ እግዚአብሔርን የመግለጽ ጣፍ ስደረሰብንና ወደ እናንተም ወደ መላው አዳም ዘርም መንግስታትም ከእግዚአብሔር የሆነውን ትሰሙት ዘንድ ግድ የሆነውን መልእክት ለ18 ዓመታት በተከታታይ ሳናቋርጥ ስናደርስላችሁ ቆይተናል። ደከምን እንጂ አልሰማችሁንም። እንደ ሐሰተኞችም እንደ ከንቶችም እንደ እብዶችም ቆጠራችሁ። ይሁንና ብትሰሙም ኖሮ ዛሬ አስፈሪ በህልውናችሁም ላይ የሚወስን የከበደ ትእዛዝን ይዘን ባልመጣን ነበር። ምን ያደርጋል፣ አልሆነም። ትቢታችሁ፣ ንቀታችሁ፣ በዲያብሎስ መታመናችሁ፣ በእውቀታችሁ መታመናችሁ፣ ይህ ሁሉ ማንነታችሁ የመጨረሻው ማዕት ወለዱላችሁ። የእግዚአብሔር ቃል እንዴት እንደሚገልጻችሁ ብትሰሙት መልካም ነው። እነሆ ቃሉ ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 18 እስከ 32። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ፣ ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰትነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩ ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔር ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ሰማችሁ ካቶሊኮች፣ ሰማችሁ መናፍቆች ፕሮቴስታንቶች፣ ይህ ቀጥታ ለእናንተ ነው። እንቀጥል። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋትም ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮሉን፣ ክፉ ጠባይን ተሞሉ። የሚያሾኮሽኩ ሐሜተኞች፣ አምላክን የሚጠሉ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉትም ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። እንግዲህ ሶዶምነትን በተግባር የምታደርጉት እንዲደረግም የምታስገድዱ አገልጋዮቻችሁም የሶዶም ጋብቻን የሌዝቢያን ጋብቻን የሚባርኩ በቤተ ክርስቲያናችሁም የምታዳድሩ ናችሁ። ሕፃናትን በመድፈር ሶዶማዊ በማድረግ የእምነታችሁ ራሶች የቤተ ክርስቲያናችሁ አለቆች የሚፈጽሙት ዓለም ያወቀው ፀሐይ የሞቀው ምግባራችሁ ስለሆነ በዚህ ከላይ በሰፈረው ቃል የተመዘናችሁ ሆናችሁም የተገኛችሁ በመሆናችሁ ከእናንተ በላይ የዲያብሎስ ደቀ መዝሙር የለም። በመሆኑም የምትጸጸቱ የምትታረሙ ንስሐ የምትገቡ አይደላችሁም። ቃሉን ታውቃላችሁ፣ ነገር ግን ቃሉንም እውነቱንም ለማጥፋት ያልተቋረጠ ዘመቻ አድርጋችኋል። ብዙን የእግዚአብሔር እውነት አጥፍታችኋል፣ ቃሉን ለውጣችኋል፣ ደልዛችኋል።
የብዙ እግዚአብሔር ልጆች ደም አፍስሳቸዋል ላውሬ ለዲያብሎስ ፍጹም ታዛዥ ሆናቸዋል በመላው ዓለም በመንግስትነት ከቆሙ ወላ የዲያብሎስ አገልጋዮች ጋር ዋናው ግርና እጅ ሆናችሁ ህዝብን ከእውነት አውጥታችሁ የዲያብሎስ ተጠዋሪ አድርጋችሁታል ለእናንተ ለካቶሊኮች ከማጸናችሁ ለወጡት መናፍቆች ፕሮቴስታንቶች አንዳች የሚደረግ ምህረት የለም ሙሉ በሙሉ ከመድሪቱ ያለ ቅሬት ያለ ምልክት ፍጹም እንድትጠረጉ ከተወሰነባችሁ ቆይቷል ዛሬም ይደብዳብኑ ተመለሱ ወይም ንሳጉ ወይም ደግሞ የማስተማር የመምከር የመውቀስ ጉዳይ አይደለም ይልቅስ ለመጨረሻው መቆረጣችሁን በፍርድ መካተታችሁን ጉዳያችሁ በእግዚአብሔር ፊት ታይቶ ተመዝኑ ያበቃ የደቀቀ በመሆኑ በቅርብ ያለ ምንም ምርራይ ከመድሪቱ ትጠረጋላችሁ እስላም ክርስትና አያውቅ ሽንቶይዝም ቡድሂዝም ሌሎችም የሻይ እምነቶች ክርስቶስን አያውቁ እንደ በደላቸው ተመዝነው ተወስኑባቸው ከናንተ ያዋቂ አጥፊና ደፋር ትቢተኛ የሚበልጥ ወንጀለኛ ግን አይደለም የናንተ አጠጥም ወንጀልም በመድሪቱ ተወዳዳሪ የሌለው ወንጀል የፈጸማችሁ ናችሁ በመሆኑም ዛሬ በዚህ ደብዳቤያችሁ እንድታውቁት የተፈለገው አንድና አንድ ጉዳይ ብቻ ነው ይሆም ይህ ደብዳቤ እንደደረሳችሁ ካቶሊክ እና መናፍቅ ወይም ፕሮቴስታንት ያላችሁ የእምነት ተቋሞች ሁሉ ግለሰቦችም ሁሉ በየትኛውም ዓለም ገጽታ ሁሉ ብትኖሩም ሁላችሁም ከመድረቱ ፍጹም ተጠፉና ተጠረጉ ዘንድ ተወስኗል የማይሻር ውሳኔ አርፎባችኋል በመሆኑም ይደብዳቤ ከደረሳችሁ ለጀምሩ ምንም የሚሰጥ ጊዜ ሳይኖራችሁ በየትኛውም ቀን ሰዓት ጊዜ እግዚአብሔር በሚያውቀው ብቻ ጥፋታችሁ ይጀምራል ፍጹም እስክትጠፉ ድረስ ያለማቋረጥ ይፈጸምባችኋል ከናንተ ጋር በመንም መልኩ መነጋገርም ሆነ መስማት የማንፈቅድ መሆኑን ልታውቁ ይገባል በተጨማሪም በመላው ዓለም ላሉ ሀገራት የተጻፉት ደብዳቤዎች ሁሉ በእናንተም ላይ ተፈጻሚ ይሆናል ፈቃደ እግዚአብሔርን ለመግለጽ ለፈቀደልን ቸሩ አምላካችን እንዲሁም እናታችን ቅድስተ ቅዱሳን ድንግል ማርያም ምስጋና እንደማያቋርጥ ጅረት ይፍሰስላቸው ከአክብሮት ሰላምታ ጋር ማተም ፊርማ የስላሴም የድንግልም ባሪያ የስላሴ ክብራቸው መመስገኛና መከበሪያ ምድር ርስተ ድንግል ቅድስት ሀገር ኢትዮጵያ 6ኛውን የደብዳቤ ይዘት ማንበብ እንጀምራለን። የዚህ ደብዳቤ ይዘት ቅድመ ሁኔታዎቹ ሁሉ ከሌሎቹ ቅድመ ሁኔታ ከተቀመጠላቸውና የጊዜ ገደብ ከተሰጣቸው ደብዳቤዎች ጋር ተቀራራቢነት ያለው አንድ አይነት ነው ማለትም ይቻላል። በአብዛኛው መንግስታቶች በዚህ ደብዳቤ ተሸፈኑ ናቸው። ለማንኛውም አንዱን ሀገር ምሳሌ አድርገን እናነባዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሞዛምቢክ መንግስት በመጀመሪያ ክብሮት ሰላምታዬን ይሁሉም አስገኝና ፈጣሪ በሆነው የፍጥረት ሁሉ ጌታ የአብርሃሙ ስላሴ ስም አቀርባለሁ። ሰላምታዬን ተከትሎ ያለው መልእክትም ከዚህ በታች ለዘረዘርኳችሁ በአገራችሁ ለሚገኙ ሁሉ ይድረስልኝ ይላለሁ። አንድ የዓለማችን አገሮች ከሚባሉ አንዱ ለሆናችሁ የሞዛምቢክ መንግስትና ህዝብ የተከበራችሁ የላኛው ምክር ቤት አባሎች የተከበራችሁ የሥር ምክር ቤት አባሎች የተከበራችሁ የሞዛምቢክ መንግስት ጠቅላይ ሚኒስትር ካቢኔዎች የምክር ቤቶች አፈጉባኤዎች የሰጠታው የመከላከያ ኃላፊዎችና አባሎች በሙሉ የተለያዩ ዘርፍ መስሪያ ቤቶች ሚኒስትሪዎች የየግዛቱ አስተዳዳሪዎች የየግዛቱ የምክር ቤት አባሎች ከንቲባዎች የማንኛውም የህዝብ አገልግሎት ሰራተኞች ስምንት በስተመጨረሻም ለሁሉም የዚች ሀገር ዜጋ ለሆናችሁ ህዝቦቿ ይድረስ ይድረስ ይድረስ። እግዚአብሔር ይነሳ ጠላቶቹም ይበተኑ የሚጠሉትም ከፊቱ ይሽሹ ጢስ እንደሚበንን እንዲሁ ይብነኑ። ሰም በሳት ፊት እንደሚቀልጥ እንዲሁ ሀጣን ከእግዚአብሔር ፊት ይጥፉ።
ጻድቃንም ደስ ይበላቸው። የዳዊት መዝሙር 67 በቀነፍ 68 የዚህ ደብዳቤ አጻጻፍና ምክንያት እንግዳና ብዙም ትርጉም የማትሰጡት ሊሆን እንደሚችል ገምታለሁ። ምክንያቱም ከእምነት ጋር አትተዋወቁምና የደብዳቤ መሰረታዊ ጭብጥ ስለ ሀገራችሁ፣ ስለ መንግስታችሁ፣ ስለ ህዝባችሁ፣ ስለ የእምነት ተቋሞቻችሁ ከፊታችሁ የመጣውን የመኖር አለመኖር ዕጣ ፈንታችሁን የሚወስነውን የፈጣሪ ውሳኔና የቁጣ እርምጃ ከመፈጸሙ በፊት ለመጨረሻ ጊዜ ታውቁት ዘንድ በእኛ የስላሴ ባሪያዎችና አገልጋዮች በኩል የተላለፈላችሁ ብርቱ ማሳሰቢያና ማስጠንቀቂያ ነው። መቼም ምንም አይነት ይዘትና ቅርጽ ይኑረው የምታምኑት ወይም የምትታመኑበት አምላክ አላችሁ ብለን እናስባለን። በእርግጥ ለአምላካችሁ ምንም አይነት ስያሜ ብትሰጡትም ዘወትር እየፈጸማችሁ ያላችሁት የየዕለት ግብራችሁ ምግባራችሁ ይታወቃልና ማንነቱን እኛው ብንነግራችሁ መልካም ነው። እኛ ከአምላካችንም ከእናንተም ግብር ምግባር በይፋም ከምታምኑት እምነትና አካሄድ እንደተረዳ ነው። በእርግጥ አምላካችሁ የቀደመው ባብ ዘንዶ ሐሰተኛው ነቢይ ዲያብሎስ ነው። በመሰረቱ የዚህ ደብዳቤ መሰረታዊ ነጥብ እናንተን ስለ እምነት ለማስተማር ለመምከር ታስቦ የተሰነዘረ አይደለም። ይህንን ለ18 ዓመታት በተላለፉ መልእክታት በብዙ ቋንቋ ስንገልጽና ስናሳስብ ኖረናል። በእግዚአብሔር ፊት ተመዝናችሁ ቀላችሁ በመገኘታችሁ ምን ፍርድ እንደሚያስከትል ከአንድ እስከ 10 በተገለጹ መልእክታቶች ብዙ መግለጫዎች፣ ትምህርቶች አድርሰናል። ፍላጎቱ ካላችሁ መመልከት ትችላላችሁ። ዛሬ ዓለማችንና በውስጧም ያለ አዳም ዘር በሙሉ ከዛሬ 18 ዓመታት ጀምሮ ባልተቋረጠ አደጋ ውስጥ ወድቃ በብርቱ እየተሰቃየች ነው። ገና እጅግ ይከፋል። ይህም የሆነው ሁላችሁም የማትሰሙ የማታምኑ ጠማማና ካዲ ትውልድ በመሆናችሁ ነው። ንስሐ እንድትገቡ ከመጣው የፍርድ ቅጣት እንድታመልጡ ብዙ ተመክራችኋል፣ ተዘክራችኋል። ንቃችሁም ልትሰሙት ስላልወደዳችሁ ፍርዳችሁ ደርሶባችኋል። ብዙ የውሸት እምነት ያላችሁ ሲሆን ሁሉም የዲያብሎስ ድርሰቶች ናቸው። በመላው ዓለም ላይ እግዚአብሔር ያጸናው አንድ እምነት ብቻና ብቻ ነው። እሷም የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ናት። ከሷ ውጭ በሺ የሚቆጠር እምነት ቢኖርም ሁሉም ውሸትና የዲያብሎስ ፍጡር ናቸው። በእነዚህ የውሸት እምነቶች ስለምትታመኑ ሁላችሁንም አጥፍተዋችኋል። ዛሬ እውነትን በእርግጥ የምትፈልጉ ቢሆን ኖሮ እየተከሰተ ካለው የዓለም ቀውስና መከራ ከተላለፈባችሁም ፍርድ በተማራችሁ ነበር። ለ18 ዓመታት የተላለፈው መልእክት ዛሬ የምታዩትን የወደፊትም የሚገጥማችሁን ብርቱ መከራ ፍንትው አድርጎ የሚያሳይ ሆኖም ሳለ ልትሰሙት አልወደዳችሁም፣ እንዲያውም አሳደዳችሁን እንጂ። እንዲያውም በእኛ በባሮቹ በኩል የተላለፈውን የእግዚአብሔር መልእክት የሆነውን የኢትዮጵያ ዓለም ብርሃናዊ መልእክታት ንቃችሁ፣ አቃላችሁ፣ አፊዛችሁ እንኳን ልታዩት ልትሰሙት ሳትወዱ ቀርታችኋል። ይህም እውነተኛ የተዋሕዶ ኦርቶዶክስ እምነት ታጠፉ ዘንድ ወደዳችሁ አደረጋችሁ። በእናንተው መሪነት አገሮች የእምነት ተቋሞቻችሁ ሁሉ የማጥፋት ዘመቻ ከፈቱ። በመሰረቱ የከፋ ዘመቻ የጀመራችሁት የኢትዮጵያ ዓለም ብርሃን መልእክታት መከሰቱን ከሰማችሁ ጀምሮ ነው። ቀድሞም ለብዙ መቶ ዓመታት ከአያት ቅድመ አያቶቻችሁ ጀምራችሁ እምነቲቱንም እንዲሁም እውነቱን ጨብጦ የያዙትን የኢትዮጵያ ሰዎች በተለይ እምነቱን ተዋሕዶን የሚወደውን የአማራ ሕዝብ ለማጥፋት በሰው ልጅ ታሪክ ያልታየ ግፍ ፈጸማችሁ። አሁንም በከፋ ሁኔታ በቀጥታም በተዘዋሪም የማጥፋት ዘመቻውን እዚህ ሀገራችን ውስጥ ባሉ ወኪሎቻችሁ፣ ገዢዎች አማካይነት እየፈጸማችሁ ትገኛላችሁ ይላል። ይህ እንግዲህ ተመሳሳይ ነው፣ ከሌሎቹ አምስት ደብዳቤዎች ሁኔታ ጋር ሲታይ ተመሳሳይ ነው። ግን በኢትዮጵያ ባሉ ወኪሎቻችሁ ሲል ይህ ምን ማንን ለማለት ነው? ሁሉም ሀገሮች ማለት እንችላለን አምባሳደሮች ይልካሉ ወደ ኢትዮጵያ ማለት ነው። ሁሉም ሀገሮች የዋና ዋናዎቹ መንግስታት ታዛዦች ስለሆኑ በተዘዋዋሪ የነዛን ፕሮግራም የሚያራምዱ ስለሆነ ነው ተመሳሳይ እንዲሆን የተፈለገው። መላው ዓለም በሙሉ የባቢሎን የአሜሪካ፣ የእንግሊዝ፣ የአውሮፓ የምን ታዛዦች ናቸው። እነዚህ ሶስተኛ ዓለም የሚባሉ ሀገሮች በአብዛኛው እነሱ ጠፍጥፈው የሰሯቸው ፖሊሲያቸው ሁሉ ከእነሱ ጋር የተያያዘ ገዢውንም መሪውንም የሚመርጡላቸው እነዚሁ ሀያል ሀገር የሚባሉት ስለሆኑ ማናቸውም ፖሊሶች በኢትዮጵያ አንጻር የሚቃኙት ሁሉ ከላይ ሲወርድ እነሱም እንደ አቅማቸው አስተዋጽኦ ያደርጋሉ ለማለት ነው።
ሁሉም የዓለም መንግስታት ዓለም አቀፍ ከሆነ የስለላ መዋቅሩ ጋር አብሮት ከሚሰሩ እነ ባቢሎን መላ አውሮፓ ኮመንዌልስ ከሚባሉ ጥምረቶች ጋር በቅንጅት ኢትዮጵያና እምነቷን ተዋህዶ ለማጥፋት አሁንም ድረስ ያለመታከት እየሰራችሁ ትገኛላችሁ። እንደ እውነቱ ስንገልጸው በመላው ዓለም እንደ አገር ተቆጥሮ የተባበሩት መንግስታት አባል የሆነ አገር ሁሉ 195 ሀገራት በኢትዮጵያ ጉዳይ ምንም አይነት ርዕስ ቢያነሱ አቋማቸው አንድ አይነት ነው። ምክንያቱም ደግሞ ኢትዮጵያ ውስጥ ያለው የእግዚአብሔር እውነት የሆነው እምነት ተዋህዶ ኦርቶዶክስ እምነት መሰረት የያዘ በመሆኑ ነው። የኢትዮጵያ የእምነት ጽናት በሁሉም ዓለም የሚታዩትን ካቶሊክን፣ ፕሮቴስታንትን፣ እስልምናን፣ ቡዲዝምን፣ ሽንቶይዝምን መልከ ብዙ የጣዖት አምልኮን ስፍር ቁጥር የሌለውን የዲያብሎስ የፈጠረው እምነት ሁሉ የምትጻረር እግዚአብሔር የወደዳት ቃል ኪዳን የሚገባላት እምነት በመሆኗ ሁሉም አገር ጠላት አድርገዋት ቆመዋል። ቀላል ማስረጃ ማንሳት እንችላለን። ዛሬ ሁሉም ዓለም እንደሚያውቀው በኢትዮጵያና በእምነቷ በተዋህዶ ኦርቶዶክስ እምነታችን ላይ የማያባራ ዘመቻ፣ የማጥፋት ዘመቻ እየተካሄደ እያየን ነው። ዘመቻውን በመላው ምዕራባውያን፣ አረባውያን፣ ኤሽያውያን፣ ላቲናውያን፣ አፍሪካውያን የተደገፈ ነው። ታላቆቹ አቅም አለን የሚሉት ዘመቻውን በግልጽ የሚደግፉ የሚመሩ ናቸው። ሌሎች በጌቶቻቸው የተነገራቸውን በመደገፍ በዝምታ እየደገፉ ቆመው ይታያሉ። አንዳችም አይተነፍሱም። የዘመቻው ፊት አውራሪ ጠቅላይ ሚኒስትሩ ሽልማት የተሰጠው ገና ለዘመቻ በኢትዮጵያ ስልጣን እንደጨበጠ ነው። የኖብል ሽልማት፣ የሰላም ሽልማት። ይህን ተሸላሚ መሪ የትኛው አገር ሲቃወሙም ሰማችሁ? ማንም የለም። እንዲያውም በስውርም በግልጽም እያበረታቱ ድጋፍም እየሰጡ ይገኛሉ። በምድር ላይ የሚታየው እውነት ይህ ነው። በዚህ ድርጊታችሁ የብዙ የእግዚአብሔርን ሕዝቦች ደም ስታፈሱና ስታስፈስሱ ኖራችኋል። እንታመንባችኋለን በምትሏቸው የካቶሊክ የመናፍቅ እምነቶቻችሁ በሸራረፋችሁትና ባጎደላችሁ መጽሐፍ ቅዱስ እየተጠቀማችሁ እውነቱን እየሰረዛችሁ እየደለዛችሁ የእግዚአብሔርን እውነት ለመቅበር ለማጥፋት ብዙ የጥፋት ሥራ ፈጽማችኋል። በራሳችሁ ሕዝብ ላይም የከፋ በደል አደርሳችኋል ይላል። የእስልምናው እምነት ተከታዮችም ተመሳሳይ ዘመቻ እያካሄዳችሁ ነው። ከእውነት እንዲጣላ እንዲካሄድ ሶዶማ የሌዝቢያ የዲያብሎስ ተጠዋሪ የቁስ አምላኪ ከእውነት እንዲጣላ እንዲክድ ሶዶማ የሌዝቢያ የዲያብሎ ተጠዋሪ የቁስ አምላኪ የፈዘዘ የናወዘ በምንዝርና የጠፋ መረን የለቀቀ የታበየ ጨካኝ ደም አፍሳሽ ዘረኛ ውሸታም ትውልድ ፈጥራችኋል። የእምነት መሪዎቻችሁ ሁሉ ሶዶማዊ ከፖለቲካ ጋር ከአገዛዛቸው ጋር የተጣመሩ ነጋዴዎች፣ ስውር ያጋንንት አምላኪዎች፣ ለዲያብሎስ የደም ግብር አቅራቢዎችና በዚህም ዓለም እውቀት የሚደገፉና የሚታመኑ አድርጓችኋቸዋል። ስለ እውነቱ እንመስክርና የጎደለም ቢሆን የተሸከማችሁት መጽሐፍ ቅዱስ እግዚአብሔር እስራኤላውያንን ከግብፅ ባርነት ለማውጣት ምን እንደሰራ፣ እንዴት እንደታደጋችሁ፣ ስንቶችን መንግስታት አጥፍቶ እስራኤላውያንን አስበው ስፍራ እንዳደረሳችሁ ቃሉ በእጃችሁ ሆኖ ሲመሰክርባችሁ ኖሯል። ዛሬም እየመሰከረባችሁ ነው። ስለ እናንተ ምንነት፣ ምግባር፣ አጠፋፍና ከእግዚአብሔር የተገለጸው ከአንድ እስከ አስር በተገለጸው መልእክታቶቻችን የገለጽን ስለሆነ በተለይ በቴሌግራም ቻናል ላይ ራይ ዮሐንስ 20 ብላችሁ ከገባችሁ ሁሉንም ማግኘት ትችላላችሁ። ፍላጎቱ ካላችሁ የተፈረደባችሁንም ፍርድና አጠፋፋችሁ ምክንያቱን ሁሉ ከነዚሁ መልእክታት ማግኘት ትችላላችሁ። እኛ ግን ለ18 ዓመታት ሳናቋርጥ መልእክቶቹ በወጡ ቁጥር ለኤምባሲዎቻችሁ በአደራ ደብዳቤ ስንልክ ቆይተናል። ማስረጃውም አለን። ወደ መፈጸሙም ወደ መጥፋቱ ከመሄዳችሁ በፊት በታላቁ ጥፋታችሁ ተይዛችሁ አድማጭ አታችሁ ሕዝባችሁም ዘራችሁም ከምድሪቱ ፍጹም ከመጠረጋችሁና ከመጥፋታችሁ በፊት እዩት። እንደ ግልም እንደ ማህበረሰብም እንደ ተቋምም እንደ መንግስትም እንደ ሃይማኖት ድርጅትም ዜጎቻችሁን ሁሉ እውነቱን አሳውቃችሁ የሚበጀውን የንስሐ መንገድ መሽቶ ቢጨልምም ይህንን ብትከተሉና ራሳችሁን በእግዚአብሔር እጅ ብትጥሉ የሚሻለው ይህ ይመስለናል እንላለን። ከዚህ ውጪ ግን እስከ ዛሬ በጸናችሁበት አመጽ፣ ክህደት፣ ግፍ፣ የኃጢአት በዲያብሎስ መታመን እንቀጥላለን ብላችሁ ካላችሁ እስካሁን ያያችሁት የዓለም የእናንተ መከራ ምልክት እንዲሆናችሁ እንጂ ከሚመጣባችሁ የከፋ ጥፋት ምንት እንደሆነ ልትረዱ ይገባል። መጪው ጥፋት አድማሱንም ስፋቱንም ክብደቱንም ጥልቀቱንም የአጥፊነት ጉልበቱንም በሰባት እጥፍ እያበዛ እንቢታችሁ በገፋ ቁጥር እንደገና በሰባት ጊዜ ሰባት እጥፍ እየተባዛ ከምድረ ገጽ እስከምትደፉ ድረስ ጠረጋው ይፈጸምባቸዋል።
أي كم من نتفاق زابيري ودودوني فكرهم من فس مشال الكالا شمال كامنو لقد ما تازز ينتظر جوزنت يجد تلالي لنا قد ما هوني تاوشو اسكاسر تزر زروال النزي قد ما هوني تاوش بمولو لامستو منغستات كتلاكوت دب دب بيوش كارا يمساس سلال عندم ما ينتنو مالتي تشارال مدغمو اسفل لاغي سلالونا لنزلونو كان دسكاسر ياندانو تشوس كاسر عرات يدال يزيغن كاسر عرات تست اسرون يازا سلونا ይህንን አስር ቅድመ ሁኔታ በሌሎች ደብዳቤው ዝርዝሩ ስለምታገኙት ጊዜያችሁን እንዳያባክንባችሁ ይህንን አንደግሞ የሚበዙት ሶስተኛ ዓለም የሚባሉ አገሮች በዚህ ውስጥ የተካተቱ ስለሆነ ይህን ልብ ብላችሁ ልታስተውሉ ይገባል። ከቅድመ ሁኔታው በኋላ መጨረሻ የመዝጊያው ማጠቃለያውን ብናነበው መልካም ነው እንላለን። ካስረኛው ቅድመ ሁኔታ ተነስተን ማጠቃለያ የታያዘ ስለሆነ እሱን አጣጥተን እናንብሮ። ለሞዛምቢክ መንግስት በኢትዮጵያ ላይ የረቀቀ የሁሉም አይነት የእጅ አዙር ጥፋት በኢትዮጵያ ላይ ሲያስፈጽምና ሲፈጽም ኖሯል። በግልጽም የተለያዩ ወንጀሎችን ፈጽሟል። ዛሬም ከመላው አውሮፓ ህብረት ከአሜሪካ እንዲሁም ከአረብ ሀገራት ጋር በመተባበርና በመናበብ ኢትዮጵያን በተለይ ሜቶድ ኦርቶዶክስ እምነት ለማጥፋት የሚበዛ ያማራ ህዝብ የዚህ እምነት ባለቤት በመሆኑ እንዲሁም ሌሎችም የኢትዮጵያ ህዝቦች ያገራቸው ፍቅር ስላላቸው ይህንን ህዝብ እርስ በርሱ አጫርሶ እንደ አገር እንዳይቆም ለማድረግ በከፍተኛ ሴራና የጥፋት ስራ ተጠምዳችሁ ተባባሪ መሆናችሁ ትገኛላችሁ። ያለውን አጥፊ መንግስትና ቀደም የነበረውን የወያኔ መንግስት በሁሉም ዘርፍ ደጋፊና መሪ ነበራችሁ። ዛሬም ያው ናችሁ። ስለዚህ አሜሪካ በመተሰፈረበትና በመትጎነጨው ፍርድ በተመሳሳይ እናንተም ተሰፈራላችሁ ተረትም ትሆናላችሁ። ኢትዮጵያን ነክቶ ከፍርድ ማምለጥ የለም። ግልጽ ይሆንላችሁ። ሁሉም ባለማችን ውስጥ ያሉ አገሮች ስለ ኢትዮጵያ ወይም በኢትዮጵያ ላይ ስለሚደርሰው ግፍና በደል የማጥፋት ዘመቻ ተው ይህ አይደረግ አትንኳቸው አታፈርሷቸው አታፋጇቸው እምነታቸውን አገራቸውን አትንኩ የሚል አንድስ አገር ነበር ወይ? ከየት መጡ? በፍጹም የለም። የአፍሪካ ሀገሮች፣ የላቲን ሀገሮች፣ የአረብ ሀገሮች፣ የሩቅ ምስራቅ ሀገሮች፣ ሶስተኛ ዓለም ሀገራት የተባሉ ሁሉ ሀያልም የተባሉ ሁሉ ዓለምን ከድነናል የሚሉ ተላላቅነን የሚሉ የእምነት ተቋማት ሁሉ በጥቅሉ ሁሉም የዓለም ህዝብ በኢትዮጵያ ላይ ስለተካሄደው እየተካሄደላለው መጠነ ሰፊ እንደ ሀገር የማጥፋት ዘመቻ ማን ተናግሮ ያውቃል? ማንም። እነ ዩክሬን፣ እነ ፍልስጤም፣ እነ ቬንዙዌላ፣ እነ አፍጋኒስታን፣ እነ ሊቢያ፣ እነ ሶሪያ ወዘተ እንዲህ የመሳሰሉ ሁሉ ፍጭት ግጭት ሲካሄድባቸው ያልጮኸ ከዚህ ጎን ነኝ የለም ከዚያኛው ጎን ነኝ ያላለ አገር ድርጅት የእምነት ተቋም አለ ወይ? ለመሆኑ ኢትዮጵያ መከራ ሲሆን አልታያላችሁ? ይህች ኢትዮጵያ የምትባለው አገር ከናንተ እይታ ውጪ በሰማይ ላይ ነው ያለችው ወይ? ግልጽ ነው። ከጌቶቻችሁ ካለቃችሁ ዲያብሎስም ስለ ኢትዮጵያ የምታውቁትን ያህል ስለምታውቁ በቀጥታም ይሁን በተዘዋዋሪ በኢትዮጵያ ላይ ለሚደርሰው ጥፋት ሁሉ ተባባሪ ናችሁ። ኢትዮጵያ ደግሞ በእምነቷ እውነትን ጨብጣ ስላሸነፈች በአብርሃሙ ስላሴ ስለተወደደች ሁሉም ላሸናፊ ኢትዮጵያ በመርኮ ተሰጣል። ጥላቻችሁም የበቀለው በዚህ ምክንያት ነው። ልትስቅ ትችላለህ። ከእውነተኛ እምነት በእግዚአብሔር ታምኖ መከራን ታግሶ ጸንቶ የሚከፈለውን ዋጋ ከፍሎ ማሸነፍን እኛ ምሳሌ እንሆናለን። ዛሬ ይህ ደብዳቤ ደጅ ከደረሰ ጀምሮ ወደፊት ጌታህን ገዢህን ኢትዮጵያን በሚገባ ተፈጭተ ተደምስሰ በውድም በግድም ታውቃለህ፣ ትንበረከካለህ፣ ትገዛለህ፣ በጥቅሉ ሁን የተባልከውን ትሆናለህ። ይህ የማይሻር የማይለወጥ ከፊት የመጣ እውነት ነው። እግዚአብሔር በስሙ ያተመበት ፍርድ ቅን ፍርድ ማናቸውም በመጥራችን ላይ ያለ እንደ ሀገር እንደ መንግስት የቆመ ሁሉ እንደ እምነትም የቆመ ሁሉ ሁሉም ያዳም ዘር ይህን እወቅ። በቃ በኢትዮጵያ ትገዛለህ።
እሱም ከሚፈስብ መጠነ ሰፊ መውደም በኋላ የተረፈው ዜጋ ደግ ተገዶም ሆነ ፈቅዶ እጁን የሰጠው ሕዝብ የታደለው ይህንን እውነት ያያል። በስተመጨረሻም ይህ ደብዳቤ የደረሳቸው የሞዛምቢክ መንግስት ህዝባዊና መንግስታዊ ተቋማት እንዲሁም በጠቅላላ የአገሪቱ ሕዝብ በሀገራችሁ ያሉ የማንቸውም የእምነት ተቋሞች ህዝባችሁም ሁሉ የመጣባችሁን ክፉ መቅሰፍት ትጎነጩ ዘንድ ኃጢአታችሁን፣ አመፃችሁን፣ ጨካኝነታችሁን፣ ክህደታችሁን፣ ንቀታችሁን፣ አለመጸጸታችሁን መሰረት አድርጎ ከእግዚአብሔር ዘንድ የታዘዘባችሁን የከፋና እጅግ የከበደ ጥፋት በመላ ጉልበቱ ያለማቋረጥ ከመፍሰሱ በፊት ለመላው ህዝባችሁ አሳውቃችሁ አውጥታችሁ አውርዳችሁ የታዘዛችሁትን ለመፈጸም በሰላሳ ቀናት ውስጥ እንድታሳውቁ በጥብቅ እናሳስባለን። ይህ ደብዳቤ ከእኛ እጅ ከወጣና አገራችሁ ከረገጠ ጀምሮ ቀኑን የምንቆጥር መሆኑን እየገለጽን ቀነ ገደቡ ካለፈ በኋላ እግዚአብሔር ብቻ በሚያውቀው ቀንና ሰዓት እርምጃው መውሰድ ይጀምራል። ለምትወስኑት ውሳኔና መልስ የሚያስፈልገው እርምጃ ከተወሰደባችሁ በኋላ እንደ ሁኔታው የሚታይ ይሆናል። እርምጃው በመልእክታቶቻችን ማለትም በመልእክት 1፣ 2፣ 3፣ 5፣ 8፣ 9፣ 10 እንደተገለጸው ተመስርቶ የሚፈጸም ይሆናል። ስለ መልእክቶቹም በእጃችሁ ከሌለ ከቴሌግራም ላይ ታገኛላችሁ፣ ራይ ዮሐንስ 20 በሚል ቻናል ላይ። ሌላ የምንገልጥላችሁ በኃያላኖቹ ላይ የሚፈጸመው ሁሉ በእናንተም ላይ ምንም ሳይቀነስ ተፈጻሚ ይሆናል። መልስ ለመስጠት ከወሰናችሁ ደግሞ በመላው ዓለም ያሉ የኢትዮጵያ ዓለም ብርሃን ቤተሰቦችን ማነጋገር ትችላላችሁ። በእነሱ ብቻ ነውና እኛን ማግኘት የሚቻለው። እዚህ ሰዓት ላደረሰን የአብርሃሙ ሥላሴ ስሙ የተመሰገነ ይሁን። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ድንግል ማርያም ስሟ ይመስገን፣ አሜን። በትሕትና ከአክብሮት ሰላምታ ጋር ፊርማ፣ ማኅተም የሥላሴና የድንግል አገልጋይ ታናሽ ባሪያ ከሥላሴ መመስገኛና መከበሪያ ከርስተ ድንግል ቅድስት አገር ኢትዮጵያ። በስተመጨረሻ ሰባተኛውን ደብዳቤ እናያለን። በዚህ በሰባተኛው ደብዳቤ ተጻፈው ለኢትዮጵያ መንግስት ነው። የኢትዮጵያ መንግስት ደብዳቤ ለራሱ ብቻ የተጻፈና ይዘቱም ለራሱ የሆነ ነው። ዞሮ ዞሮ በዚህ ደብዳቤ ውስጥ ያሉትም ሁሉ ዓለምንም እንዲሁ ይዳኛሉ፣ ኢትዮጵያንም ይዳኛሉ፣ ዓለምንም ይዳኛሉ። ሁሉም ደብዳቤዎች በየትኛውም ሀገር ውስጥ መለኪያ ሆነው በመላው ዓለም ላይ ይንቀሳቀሳሉ። መለኪያውን መስፈሪያውን ያሟላን አገር በዛው በለኩበት በሰፈሩበት ልክ በተመዘነበት ልክ ፍርዱ ይፈጸምበታል ማለት ነው። ስለዚህ የመጨረሻውን ደብዳቤ ሰባተኛውን ለኢትዮጵያ መንግስት የተጻፈውን እናነበዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኢትዮጵያ መንግስት ይህ ነገር የሚያስተውል ጠቢብ የማያውቃትም ማስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል፣ ተላላፊዎች ግን ይወድቁበታል። ትንቢተ ሆሴዕ ምዕራፍ 14 ቁጥር 9። ወይስ በከተማ ውስጥ መለከት ሲነፉ ህዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ መጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ሚስጥሩ ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳው አገሳ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? ትንቢተ አሞጽ ምዕራፍ 3 ቁጥር 6 እስከ 8። የእግዚአብሔር ምስጢር ለታመኑ ለተወደዱ፣ በፍጹም ልባቸውና ሐሳባቸው እንዲሁም በፍጹም ነፍሳቸው ለሚወዱት እውነተኞች የእግዚአብሔር የድንግልም ቤተሰቦች በዋናነት በኢትዮጵያም እንዲሁም በመላው ዓለም ላሉ ቅን የዋቱ የተዋህዶ ልጆች እግዚአብሔር ከዚች ዓለም ከሚንቋት ከሚጠሏት ሊያፈርሷት ከሚደክሙባት ኢትዮጵያ ሚስጥሩን ሁሉ እንዳፈሰሰ አለ። ነገር ግን ብዙዎቹ የኢትዮጵያ ዜጎች በተቀደሰችው በተወደደችው ኢትዮጵያ ላይ እየኖሩ በተለያየ የክህደት እምነት በከንቱ ያለም እውቀት በመደገፍ ሊያፈርሷት በብርቱ ሲደክሙ እያየን ነው። መላው የኢትዮጵያ ሕዝብ ያውቅና ይረዳ ዘንድ የእግዚአብሔርን ምክር፣ ተግሳስ፣ ትእዛዝ ሁሉ ያለማቋረጥ ለ18 ዓመታት ስንገልጽ ኖረናል። እጅግ የሚበዛው ሕዝብ ሊሰማን ቀርቶ ሊያጠፋን ሲደክም እያየን ነው። እግዚአብሔር ለተወደዱ ልጆቹ የኢትዮጵያ ዓለም ብርሃን ቤተሰቦቹ ቅን የዋ ሕዝቦች ሁሉ ሚስጥሩን፣ ፈቃዱን፣ ትእዛዙን ገልጾላቸው
برغتم بمنات تقبلو بسنات بتواد ارتدوكس منتاجو بسنات قوموال اكزيابير امسكن زاري منفساي تقلو فريا فرطو يكنتو عالم روچا هلو بفرد تايزو ودمي كاتت بتجاف لاي درسوال زاري توبيا مان اندهونج يمان غنزب اندهونج غنا باي قلت الله چوم يتفجاچو منيوت النهل ماچو يكسر يدقاقاچو ودموت بميوس داچو قودانا لاي በጨለማው መንገድ እየገሰገሳችሁ ማንነቷን ታውቃላችሁ ለጥፋቷ ለመፍረሷ የደከማችሁ ሁሉ እናንተው እየፈረሳችሁ ወደ ክብሯ ማማ ስትገሰግስ እያያችሁ እናንተ ደግሞ በዚያው አቋያ ወደማትመለሱበት ወደ ጨለማው ወደ ሲኦል ትገባላችሁ እውነቱ ይህ ብቻ ነው ማንንም ወንክ ማንንም በኢትዮጵያም ኑር ከኢትዮጵያም ውጪ ኑር እምትመዘንበት ስትቀል ለሳት የምትጣልበት መመዘኛው ምን እንደሆነ ደጋግመን ነግረናል ዛሬም ደግመን እንንገር አንደኛ ኢትዮጵያዊነት ኢትዮጵያ በእግዚአብሔር ከበረች የተወደደች የተመረጠች እንደ ሀገርም በረጅም ዘመን የተዋህዶ ኦርቶዶክስ የእምነት ጽናቷ በከፈለችው ብርቱ ዋጋ ስለእውነተኛው የእግዚአብሔር ቃል በ80 አሃዱ መጽሐፍ ቅዱስ የሰፈረውን በዘመናት የጣላቱ ጊያል ደበዘዘውን ቃል አክብራ አጽንታ በአባቶቻችን ብርቱ ተጋድሎ የጨበጡትን መንፈሳዊ ጸጋ በተጋድሎ ታሪካቸው በገድላት መጽሐፍ ደጉሳ ለእውነተኛ የተዋህዶ ልጆች መንፈሳዊ ጥንካሬ እንዲሆን ያደረገችው ተዋህዶ ኦርቶዶክስ እምነትን ያቀፈችው ያጸናች ኢትዮጵያ ተዋህዶ ኦርቶዶክስ እምነትን በታላቅ ተጋድሎ ሺህ ዘመናትን አቅፋ የጨለመው ኃይላትን በብርቱ ትግል አሸንፋ በእግዚአብሔር ጥበቃ በረከትና ቸርነት እዚህ ሰዓት የደረሰች ኢትዮጵያ በዚህ እምነት የእምነት ምግባር እግዚአብሔር ይወደዳት ኢትዮጵያ የሚስጥር ቋት ሆነች ለወደዷት የእግዚአብሔርን ዕውነት የሚጨብጡባት የእግዚአብሔር በረከት ምድር ሆና ጸናች እንግዲህ የሥላሴ ምስጢር በእውነተኛይቱ እምነት በተዋህዶ ኦርቶዶክስ ሳትመሰረት በእውነቷም ላይ ሳትታነጽ ለምትጋልብ የጠፋ ትውልድ ኢትዮጵያን ስለማታውቃት በውስጧም ሆነ ስለ ኢትዮጵያ ጥፋት የደከምክ ከአጥፊዎቹም ጋር ያበርክ በመንፈቅና በካቶሊክነት በተዋድሶ በቀባት በዘረኝነት በሰው ጥላቻ የተተበተብክ ሁሉ ከኢትዮጵያዊነት የተቆረጠህ መሆኑ ዛሬም ወቅ ሁለተኛ ተዋህዶ ኦርቶዶክስ እምነት ተዋህዶነት የናቀህ ያቃለለ በልማድ ብቻ የምትመላለስ በውስጧም ሆነ ለእግዚአብሔር እውነት ከመቆም ይልቅ ለሚያፈርሷት ነጋዴ ፖለቲከኛ ሰላይ ያለማቀፋያል መንግስታት የጥፋት ተላላኪ ቀሳውስት ጳጳሳት ዲያቆናት ስውር አጥፊዎች ደጋፊ አምላክ ይሆን ሁሉ ልብ በል እግዚአብሔር በእኔ ተማመን እኔን አምልክ አምላክን በፍጹም ልብ በፍጹም ሐሳብ በፍጹም ነፍስ እኔን አምላክን ውደድ ያለውን ቃሉን የናቅህ የዲያብሎስን አሰራር በልማድ ስም ተሸክመ የነጎድ ያለ ሁሉ ከተዋህዶነት ተቆርጠሃል ተዋህዶነትም አታውቃትም ተዋህዶ ኦርቶዶክስ እምነት በእምነት ጽናት የሚኖርባት እንጂ በመምሰል የሥርዓት አድማቂ የእውነት ጨፍላቂ ሆነ በመምሰል የምትመላለስባት እምነት አይደለችም ስለዚህ አስመሳይ ልማድ ተሸካሚ ሆን ሁሉ ከተዋህዶነት ተቆርጠሃል የኢትዮጵያ ተዋህዶ ኦርቶዶክስ እምነትን በጉልበታችሁ ታምናችሁና ተደግፋችሁ ካህናት እስከ ስሯ ወራችሁ በድፍረትና በትዕቢት በዋናነትም በዘረኝነት ተሞልታችሁ እያፈረሳችሁ ያላችሁ መንግስት የተከላችሁ ሁሉ ጠላት እንጂ ወዳጅ ልትሆኑ አትችሉም ስለሆነም የተዋህዶ ጠላት እንጂ ልጆቿ አይደላችሁም በመሆኑም ከመድሪቱም ከእምነቲቱም ከነዘር ማንዘራችሁ ትወገዳላችሁ ሶስተኛ አረንጓዴ ቢጫ ቀዩን ሰንደቃችንን የቃል ኪዳን ምልክትነት እግዚአብሔር ያጎናጸፈን ምልክታችንን የናቅህ አንተም እግዚአብሔር ካጸና እውነት ተቆርጠሃል ዳግምን በኢትዮጵያዊነት ውስጥ ስፍራ የለህም እነዚህን የከበሩ ቃሎች እግዚአብሔር ያከበራቸው ወደዳቸው መሆኑን ያላወቅህ እወቅ መመዘኛውም ይህ እንደሆነ እወቅ ከዚህ ወደቅህ ከሆንክ ወድቀሃል በስተመጨረሻም እግዚአብሔር በዚህ ክፉና የጠፋ ትውልድ ምድርን በከደነበት ዓለም ውስጥ አራቱን ታላላቅ ቃሎቹን አጸና አከበረ በተግባርም ምድር በእነዚህ የከበሩ ቃሎች እንድትጸና እንድትከበር እንድትባረክ እንድትታዘዝ ወሰነ
النزهين يكبروت قالوتشنا النزهين يسفت صمونا مدريتونم بجزابير مرجع تمرتو تنك أداما يقل قاوتشنا مرتا أصدقا أكبر على منم كالكي لنزي يطودو دباروتشو أصالفو ستا قالوتشنا يوقعتشو لب يليله أترداتشو لبهم اللي نام يالهجن ترداتشو الله بلان الناس باله عندنا ኢትዮጵያ ስላሴ ክብራቸው መገለጫና መመስገኛ ምድር ወደፊት ይህን ዘርዘር ላርግላችሁ በደብዳቤው ላይ ባይገለጽም በቃሌ ትንሽ ልተንትንላችሁ ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር ወደፊት ኢትዮጵያ ዓለምን ስትረከብ በዘንሳው ስትመራ የመጀመሪያ በህግ ውስጥ ያለው ዋናው ዓላማ ስላሴን በኢትዮጵያም በመላው ዓለምም በመጀመሪያ በኢትዮጵያ በኋላም በመላው ዓለምም ስማቸው ያለማቋረጥ የሚመሰገንባት የሚከበርባት ክብራቸው የሚገለጥባት ምንም ሳይቋረጥ የሚመሰገንባት ምድር ትሆናለች። ሁለተኛ ኢትዮጵያ ርስተ ድንግል ማርያም ናት። ይሄ እግዚአብሔር ያጸደቀው شرو مدهاني علم لنناتو يسطو قالو إما كفزك إما إلو يناتاتشن إرستنات غنزبوانات يالسوا مام مالد يالسوا فكر يالسوا ناتنات بركات يوت بزي مدرلاي حتى غنيو سوستاني تيبيا لن برهانات آو تيبيا ودفيت علمن ببرهانات تغزالج بيتوهادو أرتودوكس منات በሙሉ ቃሉ በሰማንያ አሐዱ መጽሐፍ ቅዱስ ምንም ባልተሸራረፈው ባልተቀነሰው በሱ ዓለምን በጽድቅ ትመራለች። ባለማቋረጥ አገልግሎቷን በብርሃንነት ታፈሳለች። ብዙ የተደጎሱ ገድላቶች አሏት፣ ብዙ ድርሳኖች አሏት። ሕዝቡ ሁሉ ወደ እግዚአብሔር ፍቅር እንዲፈልስ በዛ ታደርጋለች። ስለዚህ ኢትዮጵያ ዓለም ብርሃን ሆና ትቀጥላለች። ኢትዮጵያ ለሙገዥናት አዎ ገዥናት ታስተዳድራለች ትመራለች ወደ እውነት ወደ እግዚአብሔር ወደሚወደው መንገድ ሁሉ ህዝቡን እንዲህ ታደርጋለች። እግዚአብሔር ያተረፈው ህዝብ የወደደው ህዝብ ነውና በእግዚአብሔር ፍቅር እንዲመላለስ ፍቅሩ ሁሉ ለእግዚአብሔር እንዲሆን ጉልበቱ ሁሉ ለእግዚአብሔር እንዲበረከክ አንደበት ሁሉ እግዚአብሔርን እንዲያመሰግን ሁሌም በህሊናው በውጣ ውረዱ በመልልሱ ሁሉ እግዚአብሔርን እያመሰገነ እያመነ እየወደደ እየታዘዘ እንዲኖር ታደርጋለች። ስለዚህ ኢትዮጵያ ዓለሙ ገዢ ናት። እኒን የከበሩ ቃሎች ይላል። ወደ ደብዳቤው ስንመለስ ለማመን ለመቀበልም ያቃተ ሁሉ የትኛውም የኢትዮጵያ ዜጋ ሁሉ አንተም ዘርህም ከዚች ቅድስት ምድር ተቆርጣሃል። እምነት የለህም፣ የእምነት አይንም የለህም። ያለህ ልማድና ስርዓትን ማቀንቀን ብቻ ነው። እግዚአብሔርን ማወቅ ማለት በፍጹም ልብ በፍጹም ሐሳብ በፍጹም ነፍስ ታምነህበት ስትኖርበት ብቻና ብቻ ነው። ከዚህ ውጪ ባስመሳይነት የምትመላለስ ከሆንክ ደግሞ ስለ ድፍረትም ስለ ንስሐ የማይገባ ደንዳና ልብም ምክርን ተግሳጽን ስለማትሰማም እንዲሁ ተቆርጣሃል። በጥቅሉ የምትመዘንበትን የተመዘንክበትን ከላይ ገልጸንልሃል። በዚህ ውስጥ ከሌለ ወደ ኢትዮጵያ ትንሣኤ መሻገር የለም። አታስበው። ይቃል ለሁሉም ኢትዮጵያዊ ነኝም ለሚለው እንዲሁም ኢትዮጵያዊነትን ለሚጠላው ነገር ግን እንደ መሽገር ተጣብቆ ለሚያደቃት ለሚግጣት ከሃዲ ትውልድ ሁሉ መመዘኛው ስለነ ከዚህ የወደቀ ሁሉ አትጠራጠር፣ አንተም ዘርም ተቆርጣችኋል ወይም ትቆረጣላችሁ። የዘራኸውን ታጭዳለህ። የኢትዮጵያ መንግሥት የምትመዘንበትን መንገድ አያስፈልገንም። ቀድመ ለሚዛንም የማይበቃ ምግባር ሲከተልህ ስለኖረ መሰናበትህንም ቀድመን ስንነግርህ ውጤቱን እንኳን እኛ ራስም ከሚከናወነው ድርጊት ሁሉ ታውቀዋለህ፣ የራስንም ተግባር ታውቀዋለህ። ምግባርህ በምድር ያልታየ መገለጫ ይታጣለት የጭቃኔ ጥግነት የታየበት ስለሆነ አጠፋፋችሁም እንዲሁ በከባድ ፍርድና አፈጻጸም የሚከናወን ነው። በኢትዮጵያ ላይ በኢትዮጵያዊነት ላይ በተዋህዶም ኦርቶዶክስ እምነት ላይ ኢትዮጵያዊነትን በተተገነ ዜጋ ሁሉ ላይ በታሪክ ያልታየ ግፍ ስለፈጸማችሁ እየፈጸማችሁም ስላላችሁ እግዚአብሔር እንግዳ በሆነና አስደማሚ አስደንጋጭ በሆነ ሞትንም በሚያስለምን አጠፋፍ ትጠፉ ዘንድ የተወሰነባችሁ መሆኑን
እንገልጽላችኋለን። ኤርትራና ጅቡቲ ድሮም የኢትዮጵያ አካል ስለነበራችሁ እንዳገር ልናውቃችሁ አስቸጋሪ ስለሆነ ለጥፋታችሁ የሚመጥነው ሁሉ እንደማንኛውም የኢትዮጵያ ዜጋ ተመዝናችሁ በመጪው ፍርድ ትካተታላችሁ። በጥቅሉ በመመዘኛው አንጻር ተመዝናችሁ ከእግዚአብሔር የሆነውን ቅን ፍርድ ትቀበላላችሁ ማለት ነው። ለኢትዮጵያ መንግስትና ህዝብ የሚሰጥ የጊዜ ገደብ የለውም። ሁሉም ቅጣቶች ብርቱ ጠረጋዎች እግዚአብሔር በሚያውቀው ማንም በማያውቀው ቀንና ጊዜ ይጀመራል። ጊዜም ፋታም ሳይሰጥ እታሰበው ግብ ድረስ ያለማቋረጥ ይከናወናል። ማናቸውም የእግዚአብሔር የቁጣ እርምጃዎች እግዚአብሔር ተለምኖ በብርቱ ተለምኖ እሱም በወደዳቸው ባከበራቸው የኢትዮጵያ ዓለም ብርሃናዊ መንግስትን እንዲመሩ ባጸናቸው ባሮቹ አማካኝነት ምሕረቱ ተለምኖ ሲፈቅድ ብቻ ነው ቁጣው የሚረግበው ብሎም ሊቆም የሚችለው። ከዚህ ውጪ ማናቸውም መንገዶች፣ ዘዴዎች፣ ድርጊቶች የእግዚአብሔርን ቁጣ ሊያስቆሙ አይችሉም። እንዲያውም እጅግ የሚያብሱትና የእግዚአብሔርን ቁጣ የሚያጋግሉት ይሆናል። የኢትዮጵያ ዓለም ብርሃናዊ መንግስት ደብዳቤዎች በ7/5/2016 ዓ.ም ቁጥር ጨብጠው ለያገሮች ሁሉ ተለቀዋል። ይሁንና ለጥፋት የጻፈው ምንም ቢነግሩት አይሰማምና አይረስምና ገና በትኩሱ የምጣዱ ሲንጣጣ ጌቶቼ ለምን ተነኩ በሚል ይመስላል የተለያዩ የስር የማሳደድ የስነ አእምሮ ጥቃት እርምጃ ሲወስድ ተመልክተናል። ይህ ድርጊት ይህ ቀይ መስመር ማለፍ ምን እንደሚያስከትል በተደጋጋሚ ተናግረናል። ነገር ግን ትቢት መጥፎ ፍጻሜን ታመጣለችና ከዚህ በታች በሚገለጸው መልኩ በኢትዮጵያ መንግስትና የጥፋት ፈጻሚና አስፈጻሚ በሆኑ የመንግስት አካሎች፣ የጦር ኃይሎች፣ ደህንነቶች፣ ፖሊሶች፣ የተለያየ ምርመራ አካሎች፣ የፍትህ ተቋሞች፣ የኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን እረኛ ተብዬዎች፣ መናፍቃን ካቶሊኮች ብርቱ ጠራጊ እርምጃ ይወሰድባቸዋል። በተለይም በኢትዮጵያ በመላው ዓለም ምድርን ያጠፋች የወንጌል ደላሎች፣ የእምነት ነጋዴዎች፣ መናፍቃን አንድም ቅሬት ሳይተውላችሁ ዘር ማንዘራችሁ የምትገለገሉበት ቁስ ሳይቀር በእሳት ተጠርጎ እንዲጠፋ በርባሪ እሳት ተልኮላችኋል፣ ታዞላችኋል። እስልምናም እንዲሁ ከኢትዮጵያም ከመላው ዓለምም እንዲሁ በብርቱ የቁጣ እሳት ተበልቶ እንዲጠፋ ታዞበታል። የኢትዮጵያ መንግስት ከዚህ በፊት አንድ ደብዳቤ እንዲደርሰው ተደርጓል። ለሱ ብቻ ሳይሆን ለኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያንም እንዲሁም ለዓለምም እንደየአንጻራቸው ፍርዳቸው ተጎልጾላቸዋል። አልሰሙም። የኢትዮጵያ መንግስት ስንት ጓደኞቹ እንደተሰናበቱ ያውቃል። የሱ ሲዘገይ የቀረ መስሎት ይሆናል፣ ግን አይደለም። የታዘዘለትን ተግባር እስኪፈጽም እንጂ ለሁሉም እኛ ለረጅም ዘመን የታዘዝንበትን አድርሰናል። ሁልህም ልብ በል፣ ስለ እኛ ብሎ አይደለም እግዚአብሔር የተናገረውን የሚያደርገው፣ ስለ ስሙና ስለ ቃሉ ሲል እንጂ። ስለዚህ የእኛን ጩኸት ለምደኸዋልና የሚቀር መስሎሃል። አሁን በደጅ ስለሆነ ታየዋለህ። በተለይ የኢትዮጵያ መንግስት ተብዬ ከዋናው መሪ ጀምሮ ሁሉንም ካቢኔዎቹን ጨምሮ በስውር የመሪው የጥፋት አራማጆች በሙሉ ፍጹም የሞትን በሚነፍክ ሞትንም እንደ መልካም ስጦታ የሚያስለምን ብርቱና ፍጹም አጥፊ እንቅልፍ ከልካይ ራስን ለማጥፋት በብርቱ የሚያስመኝ መቅሰፍት ታዞላችኋል። በእናንተ ደም አፍሳሽ የኢትዮጵያዊነት ጠላቶች ላይ በምንም መንገድ የማታመልጡት ብርቱ በሽታ በመላው ሰውነታችሁ ላይ እንዲሰለጥን ሞትንም የሚያስለምን መልከ ብዙ መቅሰፍቶች በጥምረት ያለ እረፍት እንዲፈጫችሁ ታዘዋል። በአገራችን በየትኛውም ስፍራ የበቀለ ዘረኛ ጸረ ኢትዮጵያዊ ከመላው ዓለምም ተጠርጎ እንዲጠፋ ተወስኗል። በኢትዮጵያ ምድር ከአስር ሚሊዮን ያልበለጠ የእግዚአብሔር ሕዝብ ብቻ እንደሚቀር ወልህም ልብ ልትል ይገባል። ጠፊው የኢትዮጵያ መንግሥት በከንቱ ስትዳክር እንዳበደ ውሻ ሁሉንም ስትፈጅና ስታስፈጅ በዚሁ የምትዘልቅ መስሎህ ብዙ ደክመሃል። ከንቱ ምኞት ነው። እንዳንተ መለስ ዜናዊ ያላደረገው ያልወሰደው የጥፋት እርምጃ የለም። ግን ከሲኦል ራትነት አላዳ ነው። ሁለት ዓመት ሙሉ በስውር የተሰቃየበትን መቅሰፍት ታውቀው ይሆናል። ዛሬም መማር ስለተሳነ ለአንተ በብዙ መቶ ተባዝቶ ተፈጻሚ እንዲሆንብህ ታዟል። በመላው ዓለም ያሉ የስውር ማኅበር አለቆችም ከየተወሸቁበት በሙሉ በበርባሪ ሰዓት ተጠርገው እንዲያልቁ ተወስኗል። በአፍሪካ ከኢትዮጵያ ውጭ ያሉ የአፍሪካ ሀገራት በታላቁ ጠራጊ መቅሰፍት ሳቢያ አልቀው ከሶስት ሚሊየን ያልበለጠ ሕዝብ ብቻ ይቀርላቸዋል። የተቀረው በሙሉ ይጠረጋል። ልብ ብለህ አድምጥ።
የመጨረሻውን እየነገርን ነው። ብዙ አገሮች ያለመልከት መላው ህዝባቸውን በታላቁ ተራጊ መቅሰፍት ያጣሉ። ከነስማቸውም ይደመሰሳሉ። እንዲህ የሚባሉ አገሮች ነበር ወይስ ከሚባል ድረስ ከታሪክነት መዝገብም ይጠፋሉ። በመላው ዓለም 100 ሚሊዮን እንኳን የማይሞላ ህዝብ ይቀራል ተብሎ ይታሰባል። ከዚያም እጅግስ ሊያንስም ይችላል። ሚዛኑ አድሎ የለውምና ቀሪዎቹ በሙሉ ለኢትዮጵያ ለምብራናይ መንግስት እጃቸውን ከሰጡ ብቻ የሚተርፉ ይሆናል። በተለይ የኢትዮጵያ መንግስት ተብዬ የእግዚአብሔር ረኞች ባሉበት በተከበረችው በተወደደችው ኢትዮጵያ ላይ የፈጸማችሁት የከፋ ወንጀል በምንም መንገድ እንዳትድኑ አድርጓችኋል። በምድር ታሪክ ተደርጎም ተሰምቶም የማያቅ መቅሰፍት ከኢትዮጵያ መሪ ተብዬ ጀምሮ ሁሉንም የእግዚአብሔርም የእግዚአብሔር ህዝብም ጠላቶች ሆነው የተሰለፉትን ሁሉ አካቶ በብርቱ መቅሰፍት ይበላቸዋል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 እንዲህ ይላልና የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገርን በመድር ሁሉ መካከል ይፈጽማል ይላል። ልብ በል አስተውል። ዛሬ የመጨረሻው ጠርዝ ላይ ቆመ በራስም በዘርማን ዘርም ሁሉ ላይ የሚባላ ሰዓትን ያዋለድክ ትውልድ በተለይም እግዚአብሔር በወደደት ኢትዮጵያ ላይ ለዲያብሎስ ተወከለ በብርቱ ጥፋት ላይ ለተሰማራ ሁሉ መርዶው ይدرس ተደምድመሃል። ጌቶችህም ራቡም ምስራቁም ደቡቡም ሰሜኑም ውስጥ ተተክለው ያሉ የዲያብሎስ ወኪሎች አገሮች በሙሉ እንዴት እንደሚጠፉ ታያለ። አብርሃም በእነሱ አጠፋፍ ትሸኛለ። እንግዲህ ይህ ሁሉ አንተ ተሰማለህ ተብሎ የሚነገር አይደለም። ነገር ግን ይህን ሁሉ ሲፈጸም ለሚያው ጥቂት እድለኞች የእግዚአብሔርን እውነት ቀድመው በእምነት እንዲጨብጡ ታስቦ ነው። እምነት የማናየውን ነገር የምናይበት እውነት ነው። በእምነት ምንም የማይፈጸም እንደሌለ የምንማርበትም ስለሚሆን ነው። እኛ ዛሬ አስቀድመን ለ18 ዓመታት የነገርንህ ስለማትሰማን ነው ትጠፋለህ። በዛሬው ትውልድ ስሌት ዕውቀት እምነትን የሚያስጨብጥ የሚያስገዛ ይመስለዋል። በዚህም ተቃይንቶ መላው ዓለም ዕውቀት ከጨበጠ በኋላ በጨበጠው የዕውቀት መነጽሩ እምነትን ፈልጎ ተመራምሮ የጨበጠ ይመስለዋል። ይህ መንገድ የዛሬው ትውልድ እየሄደበት ያለው መንገድ ነው። የጠፋበትም መንገድ ነው። እውነቱ ግን ቸሩ መድኃኔዓለም እንዳስተማረን እንደነገረን በእምነት ሁሉም ይቻላል ይላል። እንዲሁም አስቀድማችሁ ጽድቁን ፈልጉ ሌላ ሁሉ ይጨመርላችኋል ይላል። ታዲያ እውነቱ ቀድሞ እምነት መጨበጥ አለበት፣ ዕውቀትም በእምነት ስር መገዛት አለበት። ይህ ደግሞ የዛሬው ትውልድ አይቀበለውም አይረዳውም። ስለዚህ ቢመከር ቢገሰጽ ቢቀጣ አልሰማ ያለ ጠማማ ትውልድ መላውን ዓለም ስለከደነ ይሄው ዓለም ያላየችው ያልሰማችው መከራና ሞት ጠረጋና እሳት ተወልዶለታል። ለኢትዮጵያ መንግስት በኢትዮጵያ ውስጥ ላላችሁ ማናችሁም የመንግስት ጠላትነትን ለመመከት የተሰለፋችሁ ሁሉ ኢትዮጵያን ለማፍረስ እየደከማችሁ ያላችሁ ሁሉ በጥቅሉ የኢትዮጵያ ጠላቶች ሆናችሁ ሁሉ በመሰላችሁ መንገድ መፍቴ ለማምጣት የምትሮጡ ሁሉ ማለትም የምትደክሙ የምትዋጉም የፈለጋችሁም ሆኖ ብቻ በግድም በውድም ለኢትዮጵያ ለምብራናይ መንግስት ተንበረከካላችሁ የግዴታ መገዛት አለባችሁ። ዓለም በሙሉ ተላልፋ ተሰጣለች እንኳን ኢትዮጵያ። ኢትዮጵያማ የኢትዮጵያ ለምብራናይ መንግስት መቀመጫው ናት። ለመትረፍም ትለምናላችሁ ይሄ ግድ ነው። ይከላይ ያያችሁትን ሁሉ የእግዚአብሔር ትእዛዝ ለማስፈጸም በተለይ የከበረው መልአክ ሊቀ መላእክት ቅዱስ ገብርኤል ከነሰራዊቱ ከዚህ ደብዳቤና ከሌሎችም 6 አይነት ደብዳቤዎች ጋር ላፈጻጸሙ ተነቃንቋል። በተጨማሪም ሁሉም ሊቃነ መላእክት ከነሰራዊቱ የተሰጣቸውን አምላካዊ ትእዛዝ ለመፈጸም ተነቃንቀዋል። የሰው ዘር በሙሉ ከዚህ በኋላ ታይዋል። ውጤቱንም በግብር ባይነህ ታይዋል። ይህንን ደብዳቤ ያየሁም ያላየሁም በስሚም የሰማሁም ፍጹምም ያላደመጥከውም በእነዚህ ምግባር ሳቢያ ከፍርድ የሚያስጥልህ አይደለም። ይልቅስ ፍርዱ ባንተው ላይ የሚበረታው ነው ይደመድምሃል። በስተመጨረሻም ልታውቁት የሚገባው እንደቀደመው ድርጊታችሁ አሁንም ትበትብታችሁ በንቀታችሁ የምትገፉ ከሆነ መልካም ነው፣ ለውጤቱ ተዘጋጁበት። ደብዳቤውን ጊዜ ወስዳችሁ ስለተመለከታችሁት እናመሰግናለን። በስተመጨረሻም እዚህ ሰዓት ላደረሰን ቸሩ አምላካችን የአብርሃም ሥላሴ
እንዲሁም ድንግል እናታችን ቅድስተ ቅዱሳን በሰማይም ንግስ በምድርም ንግስት ለሆነችው እመቤታችን ማርያም ምስጋና እንደማያቋርጥ ጅረት ይፍሰስላቸው አሜን ካብ ክብሮት ሰላምታ ጋር ፊርማ ማህተም የሥላሴም የድንግልም አገልጋይና ባሪያ ከሥላሴ የክብራቸው መመስገኛና መከበሪያ ቅድስት ምድር ኢትዮጵያ ይላል እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦችም መላው ዓለም የመልእክት ደረሰ በሙሉ ሰባቱንም መልእክታት ወይም ደብዳቤዎች ለሁሉም ሀገር የተላኩትን አነበብንልህ በንባብም አሰምተናል አልፎ አልፎም አንዳንድ ቦታ ግልጽ ማድረግ የሚያስፈልገውን ግልጽ አድርገናል አንድ ነገር ልናሳስባችሁ እንወዳለን ይሄ በንባብ ያሰማናችሁ ከ30 ቀን ካለፈ በኋላ ይሄንን የተናገር ነው እንግዲህ ሁሉም ደብዳቤዎች በተለይ ጊዜ ገደብ ተሰጣቸው በሙሉ ጊዜያቸውን ጨርሰዋል ቀኑም አልፏል ምን ተጠብቆ እንግዲህ የእግዚአብሔርን እርምጃ ብቻ ነው መቼ እንደሚነሳ መቼ እንደሚፈጸም የሚያውቀው የአብርሃም ሥላሴ ብቻ ነው ማንንም ያቅ እኛም ብንሆን መነሻውን ቀን ሰዓቱንም ደቂቃውንም ሁሉንም የሚያውቀው እግዚአብሔር ነው ፈቃዱ በሆነች ቀን ይጀመራል አንድ ነገር ግን እርግጠኛ መሆን አለባችሁ ሁላችሁ ጀመረ ሳያጠናቅቅ አይቆም ሁሉንም እንደ ቃሉ እንደ ሰማችሁት እንደ ደብዳቤው እንደ መልእክታት ሁሉ ተፈጻሚ ይሆናል በዚህ አጋጣሚ ወገኖችን በሙሉ ማመሰግናችሁ በተለይ ኢትዮጵያ ዓለም ብርሃን ቤተሰቦች ቅን የዋቱ ህዝቦች በዚህ ሁሉ ማዕበል ውስጥ ጸንታችሁ በስደቱም በመከራውም በውጣ ወረዱም ሁሉ ከመንገዳችሁ ሳትደናቀፉ እግዚአብሔር ረድቷችሁ አበርትቷችሁ ጉልበት ሆኗችሁ ድንግል በቅፏ ሰብስባችሁ አንዳንዶቻችሁ እግዚአብሔር እንደፈቀደላችሁ ብትፈተኑ ብዙ መከራ ቢደርስባችሁ እስርም እንግልትም ቢበጣባችሁም ብዙ ውጣውረዱስ ብትገቡ ብታጡም ብትነጡም እምነታችሁን በማጽናታችሁ እግዚአብሔር እንደ ወርቅ ፈትኖ የነጠረውን ተዋህዶ ሊያወጣ ስለሆነ ቅር አይበላችሁ አይክፋችሁ በመከራ የታገሰ የተመሰገነ ነው እግዚአብሔር ዲቃላን ነው የማይቀጣው ልጁን የወደደው ያከበረው ይቀጣዋል ይገስጸዋል ይመክረዋል ያስተምረዋል ያንንም ያደርገው ደግሞ ጠንካራ ብርቱ የሚወርሰውን ስሙን ተሸክሞ የሚሄድለት የሚወደውን በመድረም የሚያከብረው በሰማይም የሚያከብረው ልጁን ነው እንዲህ የሚያደርገው ስለዚህ ማናቸውም ነገር ቢፈጸምባችሁ ቅር አይበላችሁ ከነበራችሁ አቋም ዝቅ አትበሉ ከጥንካሬያችሁ ዝቅ አትበሉ ከእምነታችሁ ብርታት ዝቅ አትበሉ የዓለምን ቱልቱላ ስንት ዓመት ሙሉ ሰማችሁት አይደለም ምን ሲፈይዳያችሁት ቱልቱላ ነው ወሬ ወሬ ነው እውነት ይመስላል ዛሬ አንዱ ሲለፈልፍባችሁ ከርሞ እሱ ደግሞ ሲጠፋ ሌላ ይተካል ደግሞ እሱ ደግሞ ሲጠፋ ሌላ ይተካል ዛሬ ተሰሙ የለም በየዩቲዩቡ ተጠደው በቃሉ የሚቸረችሩት ነጋዴዎች ሁሉ ታዩ የለም ቤተክርስቲያንን ሲያፈርሱ ታዩ የለም ዓለምን ሲያሸብሩ ታዩ የለም ዓለም በምስቅልቅል ውስጥ ናት ያለችው ውጣ ወረዱ እንዴት ነው ያያዛት ያለው እሳቱ ጦርነቱ ዝግጅቱ ፍጅቱ የተፈጠረው አደጋ ሁሉ ተቀናብረው ወዴት እየወሰዷት ነው ያለው እጉልበታቸው እኮ ደርሷል እሳቱ ረሃቡ በሽታው መቅሰፍት ሁሉ ዝግጅታቸውን ጨርሷል እኮ አንዴ ሊፈሱ የእግዚአብሔር ባሮች ሆናችሁ ኢትዮጵያ ዓለም ብርሃን ቤተሰቦች እናንተ በእምነት አሻግራችሁ የምትታዩ የእምነት ጸጋ የተሰጣችሁ መሆናችሁን አውቃችሁ በእግዚአብሔር ደስ ይያላችሁ ከጥንካሬያችሁ ዝቅ ሳትሉ በርትታችሁ መቆም ነው በውጭ ያላችሁ ልጆቻችን ቤተሰቦቻችን ሁሉ ጠንካራ ሁኑ ዓለም አያሸንፋችሁ የዓለም ውጣ ውረድና ከንቱ ስብከት አያታላችሁ ከጽናታችሁ ዝቅ አትበሉ ይህ ሰዓት እናንተን የእምነት ጥንካሬ ሊያላብስ ብርቱ ሊያደርግ ጠንካራ ሊያደርግ
نجا كوبتن سيو خلافينتن عقل قلوتن مكبرن مووددن اللو لتركبوتن ودفيت لما تطبقوت بامنة عشاقراتو لما تايوت ملكامو زمن زاري كالصناتو زاري اكزابيرن قال اكبراتو وداتو كالتامناتو بت اكزابيرن انديت دست حسن يتعلاتو اكزابيرن دست ما حسن يتمتشالو كو بامنتن مدكم عالة مودك عالة نقر قل من نسات عالة باكزابير اونات استعمين ورسو باكزابير امنات استعمين ورسو بونات النابة منفس اكزابيرن عملو قوت يمي فاسم سو يم عالنم دمس اي سمام ياملاكون دمس بجانم يسمو يناتون دمس بجانم يسمو تزازات شون نمي تبقو بفكر يادر رقو اللتن يهوالون تاري كلو كمن اندو تطلو نمي اسفو سلزي بستمج الرشا زاري يهن دبداب بيهلو عالم سمتو تال انجدي تلان تسسامو ينبرو ليتو بيابتشا يميهوني مسلاح جوهال تلان تسسامو ينبرو ملك توج ملاون عالم باتقلو نبر سيدانيو ينبرو زاري اگن ليان دان دو منغست لي راسو قطر جبتو مهاتم تدرگو بات فير معرفو بات يكزيابير باروچ كأكزابير يتاززوتن ليان دان دو اگر عدر سوال يتلال لفو نساني بغلس اندي ساماتا درگوال كأكزابير مسجن انانتا مست اتقاچو يبرتاچو سلال لاچو باية قوان قوم سلم تاستلال لفوت كأكزابير مسجن يهتلق دستانو انجدي بستمج ارشان ملاچو كأكزابير ياسناچو كأكزابير يبرتاچو بيتوبيا ميلاچو وغنو چاچن بيتسابو تشاچن بوچ ميالاچو وغنو تشاچن بيتسابو تشاچن بسنات ببرتات بمنت تنكاري بفكر بتسفا اكزيابيرن بمتمامن بيتشا دنگلن ناتاچون بمتمامن بيتشا بسناتشو بتيتواد ارتدوكس منت بمسنات بيتشا يتبينتن بمودتن بمكبر بيتشا بقال كدام ملك كتاچن بارم غادي بيچاك ايو سندك كاچن بمت تماماننا بمودد بيچا اكزيابير باك براچو قالوچو لزي عالم دانيا ممزنيا بهونوت اكزيابير قالوچ اتوبيا سلاسي كبراچو مقلچ انا ممسجنيا مدر مونو اتوبيا رستا دنگل ماريا مونو ينناتا چوهاگر رستا دنگل مونو إثيوبيا يالم برهان مونو إثيوبيا يالم غجي مونو إنك لباتشو تكلاتشو لما تقوازو بيتسابو تشاچن إكزيابيري باركاتشو بيتساباتشو نبارك نانتا نبارك ملوت إنا إست كميمات أوفتنا موجيام هلو زيابيري تبقاتشو يباركاتشو انجدي بستامج الرشام ينن بنبابي السماناتشون بماستو على همببوت ጊዜ ያልነበራችሁ በጽሑፍ ማንበብ ያልቻላችሁ ደግሞ ይሄው በድምጽ ደርሶላችኋል ማንበብ ትችላላችሁ ማን ነው መረዳትና መስማት ትችላላችሁ እና ይሄንን ነው ምለው እግዚአብሔር ይባርካችሁ አሜን Let's go.
لأملاكك.